ግን በጣም ጥንቃቄ ያስፈልጋል። አውቀው ማሳሳት ህዝብን ተገቢ አይደለም። በተለይ ደግሞ ይሄ ክርስቶሎጂ ነው። በጣም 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 የብዙዎችን ሞትና ህይወትን የሚወስን እውቀት ነው እና እንደ ልመናም ጭምር ነው ለእርሶ በጣም ጭምር መረጃ ሊሆን አይችልም የሚለው ኢንተርሴሽን የሚለው ትርጉም ከጎጃም ወይም ከወሎ የመጣ አይደለም። አዎ ይህንንም አልፎ ቢያሳትመውም አይመረ በወንጌል በትር ጥሩ አድርገው ወቅተው ገለባውን ከስንዴ ሊለዩ የሚችሉ የእግዚአብሔር ልጆች እንዳሉም ደግሞ መዘንጋት የለበትም። ማን ስንት ኦርቶዶክስ እንደሚያውቅ አላውቅም። እስቲል ይሸጣል መጽሐፉ። የመጀመሪያው ነገር ያኛው ያልታረመው ማለት ነው፣ ትክክለኛው የነ ጴጥሮስ ቅድስና ከኤርሚያስ ቅድስና ይበልጣል። የኤርሚያስ ከእነሱ ያንሳል አይባልም። ለምን ደግሞ አይባለው? ለጴጥሮስም ቅድስናው ኢየሱስ ነው፣ ለጴጥሮስም ጽድቁ ኢየሱስ ነው፣ ለእኔም ቅድስናዬና ጽድቄ ኢየሱስ ነው። ቤዛቸው ኢየሱስ ነው፣ ቤዛችን ኢየሱስ ነው። ለአስማተኞች እግዚአብሔር እንዴት አድርጎ ነው የሚሰራው? እምነታቸው ነው የሚያድናቸው። አስማተኞቹ እኔ ሌባውን አይመለከተኝም አልኩ። ሌባን ታውቃለህ አይደል እንዴት እንደምቃወም? ሌባን ከኦርቶዶክስም ከጴንጤም ነው የምቃወሙ። አጭበርባሪ ከጴንጤም ከኦርቶዶክስ ነው የምቃወመው። ለዚህ እንደማራራ ታውቃለህ። ሰብስክራይብ በማድረግ የባማ ቤተሰብ ይሁኑ። ቤተክርስቲያን ማለት ነው። ከነዛ ሊቃውንት ጉባኤ ውስጥ ደግሞ አንዱ ነው አይመረ ማለት ነው። እና ከነዛ ሊቃውንት ጉባኤ ውስጥ አንዱ ሆኖ የትኛውም በኦርቶዶክስ ላይ የሚነሳን ትምህርት መካቴ እምነትን መስራት የሚችሉት የትኛውም በስብከተ ወንጌል ደረጃ ከሰንበት ትምህርት ቤት ጀምሮ እስከ ሲኖዶስ ድረስ ያሉትን እያንዳንዱን ትምህርቶች የሚያጣሩ የሚለቅሙ የሚያርሙ ሊቃውንት ጉባኤ ነው። እዚህ ውስጥ ያለ ሰው ነው እንግዲህ የመጨረሻው ሊቃውንት ጉባኤ ውስጥ ያለ ሰው ነው ማለት ነው። ስለዚህ እዚህ ውስጥ ያለ ሰው የራሱን መጽሐፍ ቅድም ምናለን ቅዳሴ ደርሷል አለ። ቅዳሴ ደርሷል ብሎ ደግሞ እዚሁ ነበር። አሁን ደግሞ አንብብልን ሲባል ኢንተርሴሽን የሚለውን ነገር ከአማርኛ መዝገብ ቃላት ነው ወይ ለአንተ ምንፈታው? መጽሐፍ ቅዱስ ስለ ኢንተርሴሽን አውርቶ ዘርጋው መዝገበ ቃላት ወይስ አለቃ ኪዳነ ወልድ ክፍሌ ነው ለአንተ ልንፈታለ የምንችለው? ይህንን የሚያክል አስተማሪ፣ ይህንን የሚያክል በቤተክርስቲያን ውስጥ እውቅ የተባለ መምህር ነው እንግዲህ ይህንን መልስ መስጠት አቅቶት ሲወራጭ፣ ቅድም ሜላ እንዳለው የሰንበት ትምህርት ቤት ተማሪዎች እየመጣችሁ አባት ብላችሁ ጥሩ፣ መጋቢ ብላችሁ ጥሩ የምትሉን ማንንም ልናከብር አይደለም እዚህ ያለን። የሰይጣንን ትምህርት ከክርስቶስ ትምህርት ጋር የሚጣመምን ትምህርት ልናፈርስ ነው እዚህ ያለ ነው። ስለዚህ ኢንተርሴሽን የሚለውን አማላጅ ብለው የቤተ ክርስቲያን ኤርሊ ፋዘርሶች የእናንተው ቤተ ክርስቲያን አስተማሪዎችም ሆነ ሜንሽን ያደረጋችኋቸው እዚህ ጋር መልሰውላቸዋል። ምን ብለው? አማላጅ ተብሎ ከክርስቶስ አንጻር አማላጅ፣ ከመንፈስ ቅዱስ አንጻር ደግሞ ኮንፎርተር ወይም አጽናኝ ተብሎ ተተርጉሟል። ይህንን ደግሞ መዝገበ ቃላት አምጥተህ አሳይ ሲባል መዝገበ ቃላት የለኝም። አቢሲኒካ ከየት ከመቼ ጀምሮ ነው ጎግል የሆነ ዲክሽነሪ እኮ ነው። አቢሲኒካ ጎግል ነው እንዴ? መረጃ ሆኖ መቅረብ አይችልም? እያንዳንዱ ከዩኒቨርሲቲ ጀምሮ በስፒሪቹዋል ይሄ ቴዎሎጂካል ኮሌጆችም ጭምር እንደ ዲክሽነሪ የሚጠቀሙት አቢሲኒካ ነው። አቢሲኒካን መጥቶ እዚህ ጎግል መረጃ ሊሆን አይችልም የሚለው ዓለም ላይ ቁጥር አንድ መረጃ ሆኖ የሚቀርበው ጎግል ላይ ያሉ እያንዳንዱ መጽሐፍት ነው ሰርች አድርጎ ሰው የሚያቀርበው። እንግዲህ ጎግልንም ጭምር አቢሲኒካም ጭምር መረጃ ሊሆን አይችልም የሚለው ኢንተርሴሽን የሚለው ትርጉም ከጎጃም ወይም ከወሎ የመጣ አይደለም። ከግሪክ እና ከእንግሊዝ የመጣን ትርጉም በምንድን ነው ልንፈታ የምንችለው? በግዕዝ ነው እንዴ ምንፈታ? ይህን መመለስ የምትችል ከሆነ ሰሙ የምትባል ሌላኛውም ሰውዬ ገብተህ ተናገር። ዝም ብላችሁ አትጩ። መጽሐፍ ቅዱስ ነው እያወራን ያለን። መጽሐፉን አውጥተን ነው የተናገርነው። ለመጽሐፉ መልስ የሚሆን ነገር ካላችሁ መታችሁ አውሩ። ጨርሻለሁ። ሌላው መታወቅ ያለበት ደግሞ ሌላው ሀሳብ ምንድን ነው? መጽሐፉ ታተመም አልታተመም ለህትመት ይቅረብም አይቅረብም በራሱ መጽሐፍት ላይ ለመወያየት ለመጠየቅ አዶ ነው እንግዲህ ያፈረ የመጀመሪያ መምህር ነው ማለት ይቻላል። የኦርቶዶክስ መምህር ማለት ነው። ከእውነት ላይ ወርደህ ስትፈጠፈጥ በእንዲህ አይነት መዋዠቅ ውስጥ፣ በእንዲህ አይነት ግራ መጋባት፣ በእንዲህ አይነት እፍረት ውስጥ ነው ሰው የሚወድቀው። አስቀድሞ በጻፈው መጽሐፍት ላይ የጻፈውን እውነት ያንን እውነት ሰርዞ ሌላ እውነት አይጽፍም። ታዲያም እንደሚያደርገው እውነት የሚመስል ግን አይደለ ሰው አይጠይቀኝም ብሎ ያለው ግሪኩ ማይለውን ይላል ብሎ ይላል፣ ግዕዙ ማይለውን ይላል ብሎ ይላል። ግሪኩንና ግዕዙን የሚያውቁ ሰዎች ወይ ደግሞ እንግሊዘኛውን የሚያውቁ ሰዎች ሲጠይቁት ና ተጠይቅ ተብሎ ሲባል እንደ ህጻዲ ብቅ ጥልቅ እያሉ በጣም ያሳዝናል። ኤንወይ አይመረዚ ውስጥ አለህ
ከእውነት ማማ ላይ ስትወድቅ እንደዚህ ሆንክ ማለት ነው። እና ይሄ ደግሞ ጥሩ ማሳያ ነው ለሌሎችም ለማለት ፈልጋን። ኦኬ ናቲ፣ አሁን ናቲ ለመወያየት ነኝ። ኦኬ ና አስገባልኝ ወንድሜ ካናን። ናቲ ነኝ ከሜሎስ ጋራ ካልተወያየው ብሎ እንትን በጣም በኮሜንት እንትን እያለው ናቲ የሚባለውን ሰውዬ አስገባው። በጣም ብዙ ጊዜ ይገባል፣ ገብቶ ቁጭ ነው የሚለው። አግባ ያ ሄለን ጠይቅ፣ ጠብቂ ና ሲገባ ማይክ ከፍቶ አያወራም ብዙ ጊዜ አስገባው። እዚህ ሲገባ ማይክ ከፍቶ የማያወራ ከሆነ ሄለን ጠብቀሽ ብሎክ አድርጊው። በጣም ብዙ ጊዜ አውቀዋለሁ ናቲን። አስገቢ ከሜሎስ ጋር ላወራ ልወያይ ይፈልጋለሁ ብሏል። አስገባልን ካና ቴንኪው። እሺ ማስገባት እችላለሁ። ታዲያ ማስገባት አልችልም። ሞዴሬተር እንትኑን አብረ አክሰሱን አብረውና ግሪን አርጋቸው፣ ሁሉንም አርጋቸው። እኔ ሜላ አንድ ያልገባኝ ነገር አለ። መጽሐፉ አልታተመም ሲሉ ሰምቻለሁ እና አይ ነው ዋዳዝ ሚን እንዴት ያልታተመ መጽሐፍ እንዴት እጅ ላይ ገባ? ከታችም ሰርቆ ነው የሚልም ኮሜንት እያየሁ ነው እና ትንሽ ፈገግ ያሰኛል። በነገራችን ላይ ቅድም እንዳልኳችሁ የመዳን በሌላ በማንም የለም የሚለው የመጋቢ ብሉይ ሐመረ ሽብር መጽሐፍ እስቲል አሁንም መካነ ኢየሱስ መሰረተ ክርስቶስ መዝሙር ቤት መጽሐፍ መሸጫ እስቲል ይሸጣል። ስንት ኦርቶዶክስ እንደሚያውቅ አላውቅም። እስቲል ይሸጣል መጽሐፉ። የመጀመሪያው ነገር ያኛው ያልታረመው ማለት ነው፣ ትክክለኛው ትክክለኛው ስለ መዳን የሚያወራው መጽሐፉ እስቲል ይሸጣል። ይሄኛው ታርሞ ቅድም እንዳሳየኋችሁ መግቢያው ላይ ታርሞና ተስተካክሎ ነው የሚለው። ሜሎስ ከየት አገኘው ከተባለ ራሱ አይመረ ቴሌግራም ቻነል አለው። ቴሌግራም ቻነሉ ላይ ለቆታል፣ አንብቡልኝ ብሎ ማለት ነው። አንብቡልኝ ብሎ በፒዲኤፍ ለቆታል። ገብታችሁ ማየት ትችላላችሁ ቴሌግራም ቻነሉ ላይ። የተለቀቀ መጽሐፍ ነው። መጽሐፉ አለ፣ ፒዲኤፉ አለኝ፣ ለቆታል ቴሌግራም ላይ። እኔ ወዲያው ነው የዛኑ ቀን ነው እንትን ያልኩት። ለቆታል ማለት ሰው እንዲያነቦ ነው። ፒዲኤፍ ካለ አዎ ልክላችኋለሁ። ሰው እንዲያነቦ ነው የተለቀቀው። ስለዚህ ሰው ደግሞ አንብቦ ሀሳብ ደግሞ የመስጠት መብት አለው። ለዛው መንፈሳዊ ጉዳይ ላይ ስለዚህ መብታችን ተጠቅመን የተጠየቅ ነው። ከታድሶ ሲመለስ እኮ ነው ያስተካከለው። ይሄንን ካላስተካከልክ ተብሎ ከታድሶ ሲመለስ ከእንደገና እርምት ምናምን የሚል ተደረገና ማለት ነው። መጀመሪያ ግን ታድሶ እያለ ሳይታረም ያለውን መጽሐፍ እዛው ማግኘት ትችላላችሁ። ራሱን አማላጅ ብሎ ነው የሚገልጸው ማለት ነው። አሁን ነው ቀይሮ ከታድሶ ሲመለስ በአባቶች ታርሞና እንትን ተብሎ ብሎ የቀየረው እንጂ መጽሐፉ አለ። እዚህ መገናኛም ገሊላ ኮሌጅ አካባቢ ሙልጌታ ህንፃ ላይ ታገኙታላችሁ። አዎ አሁንም ይሸጣል መጽሐፉ፣ የቀደመው መጽሐፉ አሁንም ይሸጣል። ለማንኛውም ይሄ ነው እውነቱ። እንድናወራ ጠይቀነዋል፣ ደጋግመን ጠይቀነዋል። መወያየት አልፈለግም። ለምን ካላችሁኝ እውነቱን ስነግራችሁ የጻፈውን አርሞ የጻፈውን መጽሐፍ አያምንበትም። ብዙ ስህተት እንዳለው ያውቃል። ያው እነሱን ለማስደሰት ብቻ የተጻፈ መጽሐፍ ነው። ስለዚህ ከዚህ አንጻር ነው በጣም ብዙ ስህተቶች አሉ። እያንዳንዱን ማሳየት እንችላለን። ስለዚህ ያኔ ማድረግ ግን ድፍረቱ የለውም መጋቢ ብሎ አይመረም። ስለዚህ ምንም ማድረግ አንችልም ማለት ነው። እንግዲህ ያው ቁጭ ብዬ ነግቷል። እኛ ጋር ሳንተኛ ጠዋት 2 ሰዓት ሆኗል። ከ2 ሰዓት በኋላ ደግሞ ወደ ህብረት ቦታ መሄድ አለብኝ። እኔ እዚህ ጋር በቃ ልሰናበታችሁ ሳልተኛ እንግዲህ ወደዛ መጓዝ ነው። ወዳችኋለሁ። ጸገብ ያልታተመበት ምክንያት ስለማያምንበት ነው ያልከው ሜላ፣ ስለማያምንበት ነው ማለት ነው ያልታተመበት ምክንያት። እሱን ዲፌንድ ማድረግ ያልቻለው ነው። ዲፌንድ ማድረግ ያልቻለው ስለማያምንበት ዲፌንድ ማድረግ እንጂ መጽሐፉንም ማሳተም ቢፈልግ ያው ቀላል ነበር። መልእክት ባስተላልፍ ደስ ይለኛል። አሁን መጋቢ እዚህ ሊኖሩ ይችላሉ። እየሰሙን ነው፣ ከታች እየሰሙን ስለሆነ ማለት ነው። እና
እኔ በጣም ደጋግመው እንዲያስቡ ነው አደራም ሎት ማለት ነው። እነቱ ገብቶታል እርሱ እነት እንደ ቶሎት ነበር እንግዲህ የነበሩበትም ይታወቃል ተመልሰው ሄዱ እንጂ ማለት ነውና ግን በጣም ጥንቃቄ ያስፈልጋል። አውቀው ማሳሳት ህዝብን ተገቢ አይደለም። በተለይ ደግሞ ይሄ ክርስቶሎጂ ነው። በጣም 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 የብዙዎችን ሞትና ህይወትን የሚወስን ውቀት ነው። እና እንደ ልመናም ጭምር ነው ለርሱ which is በጣም የተማሩ ሰው እንደሆኑ እናውቃለን። ውቀት እንዳሉት እናውቃለን። እና በዚህ ልክ በጣም ደግሞ የሰው የመዳንን ውቀት ደግሞ በዚህ ልክ ማጣመም ብዙ ትውልድ ያጠፋል። እና ለምራምር ነው ማምሉት ከተሞ ምናልባት የሚወጣ ከሆነ እንደ እግዚአብሔር ቃል እንዲያደርጉት እና ትውልድ ማይገድል እንዲሆን በቃ ትውልድ የሚገድል መጻፍ እንዳያውጥ ነው እንግዲህ ደምረምንም ጭምር ነው ማረገው ማለት ነው። ምክንያቱም አንድ ስተቶች በጥጸት የሚታረሙቸው በጥጸት የሚመለሱ ስተቶች አሉ። አንዳንድ ስተቶች ግን በጥጸት የሚመለሱ አይደሉም። እና በተለይ እንዳልኩት ክርስቶሎጂ ወስዶና ደግሞ የምልጃን ደግሞ ምልጃና ቤዛነት ደግሞ ያው የህይወት ቁልፍ ያለው እዛ ላይ ነው። እና በዚህ ልክ በእግዚአብሔርን ቃል ሰዎችን ለማስደሰት ተብሎ በእግዚአብሔር ቃል ላይ በዚህ ልክ ወንጀል መፈጸም ትክክል አይደለም። እና እንዲያስቡበት አልታተመም ስላሉ አልወጣም ስላሉ እንዲያስቡበት ነው ከማውጣቱ በፊት ማለት ነው። በቃ ቃሉ የሚለውን ያንን ብሎ እግዚአብሔር ቃል የሚለውን ያንን ብሎ መሞት ይሻላል። ምንም ነገር ቢቀር ይሻላል እውነት ለመናገር ማለት ነው። ከዚያ ተከትሎ የሚመጣ ክብርም ቢሆን ስምም ቢሆን ይህን ያ ቢሆን ቢቀር ይሻላል። ምክንያቱም ትውልድ የሚያጠፋ ነገር ነው። ቅድም ስናወራ እንደነበር ነው ማለት ነው የኢየሱስ ክርስቶስን አንድ ሰው ኢየሱስ ክርስቶስ አማልደኝም ካለ ምልጃ አልቀበልም ካለ ቅድም እንደነበረው ኢየሱስ ክርስቶስ አያስታርቀኝም እያለ ነው። አልታረኩም ማለቱ ነው። ያ ደግሞ በቃ እድል ፈንታውን የዘላለም ጥፋት አድርጓል ማለት ነው ያ ሰው ክርስቶስ ኢየሱስን ምልጃ ካለ። ስለዚህ በጣም ጥንቃቄ የሚፈልግ ክፍል ነው። እንደ ልመናም ነው የማቀርብሎት ማለት ነው። በዚህ ጉዳይ ላይ እንደ ልመና ሪፖርት የተደረገ ነው። ፕሊስ ያሬዶ አውርዶ ነው። ጉድ አይዲያ ነው። ጉድ አይዲያ ነው። ያሬዶ አያረግም፣ አያረግም። በእኔ ይሁን በዚህ ጉዳይ በጣም ጥሩ በሌላ አካውንት መቶ ነው። ቅዱስ ጉድ አይዲያ ነው። እሺ ታብታብ ያርጓ። 100,000 እንኳን አልገባም እስካሁን ድረስ። ቅዱሳን ታብታብ አድርጉ እስቲ። እና እንደዛ እንዳያደርጉ ይሄን ትውልድ የሚገድል እውቀት በፍጹም አሳትመው እንዳያወጡ አደራሎታለሁ። እኔ ልመናም ነው እንደ ታናሽ ወንድም ልመና ነው ያቀረብኩት ማለት ነው። በጣም ጥንቃቄ ያስፈልጋል። መጽሐፍ እንደ ሌላ እንትን አይደለም። እንደ ላይቭ ላይ ንግግር ወይ እንደ መድረኮች ንግግር እንደዛ አይደለም። ከትውልድ ትውልድ የሚተላለፍ ነገር ስለሆነ በጣም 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 ጥንቃቄ ያስፈልጋል። እና ይህንን እንደ ልመና ጭምር ለማቅረብ ነው ማሳሰቢያም ሳይሆን፣ ካላሳተሙ እንዳያሳትሙ ይህንን መጽሐፍ ሳያስተካክሉ ማለት ነው። እንደ እግዚአብሔር ቃል ሳይታረም እንዳያስተካክሉም ጭምር ነው። ታንኪ ወንድሞች። አዎ ይህንንም አልፎ ቢያሳትመውም አይመረ በወንጌል በትር ጥሩ አድርገው ወቅተው ገለባውን ከስንዴ ሊለዩ የሚችሉ የእግዚአብሔር ልጆች እንዳሉም ደግሞ መዘንጋት የለበትም። ማንም የሚጻፈው ማንም ከፈለገ ሊጽፈው ይችላል። ስለጻፈው አይመረመርም አይመዘንም ማለት አይደለም። ትውልዱ አሁን አንባቢ ሆኗል። ማንበብም አለበት። ማያነብም ትውልድ በቃ ይታወቃል። ይሄ አርዕስት ገና እስከ ጌታ ምጽአት ድረስ የሚቀጥል ነው። የክርስቶስ ነገረ ክርስቶስ እንግዲህ በጤናማ ትርጉም የሚያስተምሩ ያስተምራሉ፣ ይቀጥላሉ። ለወዳቸውም ብለው የሚያጣምሙም ይቀጥላሉ። ከጥንትም ነበረ። እንዲሁም ስለዚህ ጥሩ ምክር ነው የሰጠው ወንድምነት። ያም ሆነ ያ መቀጠል እንችላለን። አሁን ከሌሎች ወንድሞች አይ ቲንክ ጉድ አይዲያ ገብቷል። አውሩት። ሰብስክራይብ በማድረግ የባማ ቤተሰብ ይሁኑ። ሰላም፣ እንዴት ናችሁ? ሰላም ብያለሁ።
ውይይታችሁን እየሰማው ነበረ። አይ ቲንክ አሁን አውደ ምህረት መምህር አውደ ምህረት ያስተማሯችሁ አሁን እዚህ ጋር የተናገሩት ነገሮች ከናን ነው ጥያቄውን ያነሳኸውና የራሳቸውን ኦፒኒየን ነግረውሃል። ኦፒኒየኔ በመጽሐፌ ላይ የጻፍኩት የራሴ ኦፒኒየን ነው ብለውሃል። ሪፈረንስ የተጠቀምኩባቸው ብለው የኦልድ አባቶች ሪፈረንስ ነበረ። ሀሳብ አንሳና ከቅዱስ ጋሩ በእሳቸው ጉዳይ እሳቸው እንትኑ ነው። አይ እንትኑን ፈልጌው ነው አሁን አማላጅ የሚለውን አማላጅ የሚለው ላይ ኦኬ። አሁን የምፈልገው ምንድነው አማላጅ የሚለው እና ፈራጅ የሚለው እሳቸው የተረጎሙት ፈራጅ የሚለው አማላጅ ተብሎ አይተረጎምም ብለዋል። ዳይሬክትሊ ነግሯቸዋል። መጽሐፉም ላይ ሜሎ ሲያነበው ይሄንን ዳዲያ አንድ ጊዜ ጉዳዲያ እቺን ልገር ያው ራሱ ጻፊው ያላመነበትን ነገር አንተ ልትመሰክር አትመጣም። ላብራራ አይደለም ላብራራ ቆይ በቃ ያው ጉዳዲያ ከገባ በአዲስ ውይይት ወያያ ከቅዱስ ጋር ካልገባ ደግሞ ተወርዳለ ወደ ውሳኔ ብቻ። ሌላ ባለቤቱ ጻፊው እንኳን አልተረጎመ። ይሄ ነው ነው እሺ። አይ ኦኬ አልኩኮ ሐሳብ እንዳሰጣልኩ ስለመጻፍ እኔ ለመጻፉ ሐሳብ አልሰጥም። እኔ እሳቸው የጻፉትም ሙሉን አላነበብኩትም አላየሁትም መስጠት አልፈልግም ሐሳብ። በቃ እሱ መጻፉን ግን ኦርቶዶክስ የምታስተምረው ጋራ ይጋጫል ወይ ነው አሁን እሳቸው አስተምሮ ያነበባችሁት። ኦርቶዶክስ እኮ አስታራቂ አማላጅ የሚለውን በእሳቸው በተረጎሙበት ነው የምትቀበለው። እንዴት ነው እሱ ላይ ምን ትላላችሁ? ኖ ኖ እሳቸው የተረጎሙት ኦርቶዶክስ ከምታስተምረው ጋራ ይለያያል ወይ? እንኳን አንተ እሳቸውም ይሄን አልመለሱልንም። አሁን ምነግር ነገር አንተ ክርስቶስ ኢየሱስ አስታራቂ አይደለም? ክርስቶስ ኢየሱስ አስታራቂ ነው። አስታራቂ ነው አይደለ? ያ አንተ ታርቀሃል? አዎ ታርቄያለሁ። በማን ነው የታረቀው? በኢየሱስ ክርስቶስ። ለምንድን ነው የምስቀው? አሁን እኮ መጽሐፍ ቅዱስ ነው እያወራን ያለ ነው። መጀመሪያ ግሪቲንጎችን አስተካክል። በስነስርዓት አሁን በኢየሱስ ክርስቶስ ታርቀሃል። ከዚህ በኋላ ያላመኑ ሰዎች የሚታረቁት በማን ነው? በኢየሱስ ክርስቶስ። ስለዚህ ኢየሱስ ክርስቶስ ዛሬ ምንድን ነው? ኢየሱስ ክርስቶስ አስታራቂ ነው። ሁሌም አስታራቂ ነው። ለዘላለም አስታራቂ ነው። ናይስ። ስለዚህ አሁን አንተ በክርስቶስ ኢየሱስ ታርቀ በክርስቶስ ኢየሱስ ታርቀ የዘላለም ህይወት አለ? አዎ የዘላለም ህይወት አለኝ። በምን አወቅ? ኦኬ አሁን ለምሳሌ ምግብ እየበላህ ምግብ በልተሃል ብዬ ብጠይቅህ ምን ብለህ ትመልስልኛለህ? እየበላሁ ነው። አዎ አየህ፣ እኔም ድኛለሁ። ስለዚህ እሺ፣ ያ ድኛለሁ ብዬ ነው የማምነው። ልክ እየበላሁ ነው እንዳልከኝ አንተ። ከዛ ደግሞ እየበላሁ ነው እንዳልኩት እየዳንኩም ነው ልትለኝ ነው? ያው ድኛለሁ ስልህ በልቻለሁም ስልህ አንድ አይነት ነው። ስለዚህ አሁን እኔን ምን አልከኝ? ምግብ እየበላህ ነው አልከኝ። ከዛ ምንድን ነው እያረክ ያለው ስትለኝ እየበላ ኦን ዘ ፕሮሰስ ነኝ እየበላው ማለት ነው። ፕሮሰስ አንተ ድኛለሁ አልክና ድኛለሁ ማለት ፓስት ፐርፌክት ነው። ኦልሬዲ ደን ሆኗል አደለ? ያዝ ደን። ስለዚህ ምንድን ነው እየበላሁኝ ነው ደግሞ ማለት ነው? እየዳንኩኝ ነው ማለት ነው። በክርስቶስ ኢየሱስ ታርቄ ድኛለሁ ብለህ ድኛለሁ ካልክ በኋላ ግን ፕሮሰስ አለው። አንተ ላይፍ እንዳላረግ ፕሮሰስ የሚለው የቱ ጋር ነው? መዳንን ፕሮሰስ የሚለው የቱ ጋር ነው? ያ ድኛለሁ ብያለሁ፣ ላይፍ እንዳያረግም ይቀጥላል። ላይፍ ሶ ድኛለሁ የሚለውም ይቀጥላል። ሶ ነገ ምን ኤክስፔክትድ ይደረጋል፣ ምን ይመጣል አታውቅም። ግን ድኛለሁ ብለህ በላይፍ ፕሮሰስ ውስጥ ትጓዛለህ። ይሄ ፕሮሰስ ውስጥ ልክ እኔ እንደነገርኩ እየበላው ነው እንዳልኩክ ማለት ነው። ያሬዱ ክርስትና ኮንቪክሽን ነው ወይስ ሃይፖቴቲካል የሆነ እንትን ነው? ምሳሌ ለምሳሌ አሁን አንተ ምን አልክ? ድኛለሁ አልክ። ድኛለሁ ካልክ በኋላ እምነት ኮንቪክሽን 100% የልብ እርግጠኝነት እምነት። ምክንያቱም መጽሐፍ ሲናገር እምነት ተስፋ ቆይ እምነት ተስፋ ስለምናደርገው ነገር የሚያስረዳ የሚያስረግብ
በቃ የሚያስረግጥ ነው የምትይዘው ነው ተስፋህን ማለት ነው። ድኛለሁ ካልክ በኋላ ስቴትመንት ሰርተህ አራት ነጥብ ካረክ በኋላ ደግሞም እድናለሁ የሚለውም ከየት አመጣ? መጽሐፍ ቅዱሳዊ እንደዛ አላልኩም። ደግሞ ድናለሁ እያልኩ ሳይሆን ድኛለሁ ግን ፕሮሰሱ ውስጥ ነኝ ያለሁት። ድኛለሁ የሚለው ፕሮሰስ ውስጥ አሁን እኮ ተናገርክ። ድኛለሁ የሚል ፕሮሰስ ማን ነው ያመጣው? ፕሮሰስ የሚለውን ነገር ከመጽሐፍ ቅዱስ አንጻር እስቲ ንገረኝ። ያለ መዳን በሌላ በማንም የለም እንድንበት ዘንድ የሚገባ ለሰማይ በታች የተሰጠን ስም ጌታችን ኢየሱስ ክርስቶስ ነው። ይሄን አይደለ? ሶ ይሄ ፕሮሰስ ይሄ መዳን በሌላ በማንም የለም የሚለው ላይፍ ፕሮሰስ ብራዘር፣ ዛሬ ብቻ አይደለም ነገም እንገናኛለን ፈጣሪ ከፈቀደ አይደለ? አይዞ ተነጉተም እንገናኛለን፣ ላወጣለን፣ ችግር የለውም። ይቅርታ ከጮኩብህ ይቅርታ ወንድሜ። አይ ግን ሐዋርያት ሥራ ምዕራፍ 4 ቁጥር 10 ላይ አሁን ከፍቼ ስመለከት ከ12 ጀምሮ ፕሮሰስ የሚል ነገር የለውም ብዬ እኮ ነው። ኖ እኔ ፕሮሰስ ያልኩክ ያስረዳሁህ ነው፣ የራሴን ማስረዳት የራሴ መረዳት ነው የነገርኩ ያለሁት። በጣም አሁን ብሮ አንተ ድነሃል ወይ ብለህ ነው አይደለ የጠየከኝ ጥያቄ? አዎ ድኛለሁ ብዬ መለስኩልህ። እሺ አዎ ድኛለሁ እድናለሁም ብለህ ፕሮሰስ ላይ ነኝ አልክ። ናው ቱሞሮ ላይፍ ይቀጥላል፣ ኮንቲኒው ነው ህይወት ስለምትቀጥል። እሺ ህይወቴ ስትፈጸም ዛሬ ሊፈጸም ይችላል። ገባ? አሁን እንዲህ ያወራው ልሞት ይችላል። ሶ ድኛለሁ ብዬ ነው የማስበው። ብሞት የእግዚአብሔር መንግስት ወርሳለሁ ብዬ ነው የማምነው። እሺ ታዲያ ለምን የክርስቶስ ቱሞሮ ግን ምኖር ከሆነስ ቱሞሮ ምኖር ከሆነስ ከነገ ወዲያ ምኖር እስከሆነ ለሚለው ፕሮሰስ ነው ማለት ነው። እሱን እኮ ነው ማለት የክርስቶስ ኢየሱስን ሊቀ ካህንነት ወይም የክርስቶስ ኢየሱስን አስታራቂነት ወይም እኛ እንደምንለው የክርስቶስ ኢየሱስ አማላጅነት ካላወቃችሁ መቼም ቢሆን የዘላለም ህይወት ማግኘታችሁን ወይም የዘላለም ህይወት ዋስትናችሁን ኢተርናል ላይፍ ሴኩሪቲያችሁን አታውቁም። አሁን እያልኩ ያለሁት በክርስቶስ ኢየሱስ ድኛለሁ ካልክ በኋላ ደግሞ ፕሮሰስ ነው የምትለው። ክርስቶስ ኢየሱስ እስከ መቼ ነው ያዳነ? ፕሮሰስን ያልኩህ የኔ ላይፍ ነው ኢየሱስ ክርስቶስን አይደለም። ፕሮሰስን ያልኩህ ክርስቶስማ አንድ ጊዜ ሞት። መጽሐፍ ቅዱስ ላይ ፕሮሰስ የሚል ነገር አለ ብለህ መጽሐፍ ቅዱስ ጠቅሰህ ንገረኝ። እንደዚህ ማለት እኔ ኢየሱስ ክርስቶስን ማዳን እኮ አይደለም ፕሮሰስ ነው የምልህ ያለሁት። የኔ ላይፍ ነው ፕሮሰስን ያልኩህ። አልተረዳኸኝም። ፕሮሰስ የሚለውን ቃል ቶ ፕሮሰስ የሚለውን እንትን ነው ኢየሱስ ክርስቶስ አድኖኛል አምኛለሁ። ወራ በኋላ አንተውም ለምን እንተዋለን? እያንዳንዱን እያስተካከልን ነው የምንሄደው። ድኛለሁ ካልክ በኋላ ደግሞ አላውቅም፣ መጨረሻ ላይ የሚገጥመኝ ነገር አላውቅም ማለት። መጽሐፍ ቅዱስ ላይ ፕሮሰስ የሚል መዳን ፕሮሰስ ነው ላይፍ ሳይክል ነው የሚል ነገር አለ? እኔ ከባይብል ላይ አይደለም የነገርኩ እኮ የራሴን ሀሳብ የነገርኩ ወዳጅ። ስለ ባይብል እኮ ነው የምናወራው። ስለ ነጋጠየከኝ ጠየከኝ ብሮ እኔ ጠየከኝን አብራርቼ ልነግርህ ነው የሞከርኩትኝ እንጂ ባይብል ላይ ፕሮሰስ የሚል አለ አላልኩም። ባይብልን ብዙም ከአንተ የበለጠ ባላቅም የተወሰነ አውቃለሁ። ፕሮሰስ የሚል አለ እያልኩ አይደለም። ስለዚህ ድናሃል? አዎ ድኛለሁ። የዘላለም ህይወትን ታገኛለህ። ለኢየሱስ ክርስቶስ እኮ ብዬ ነው ቤቴ ከፍቼ ከሙስሊሞች ጋር የምወያየው። ምናልባት አታቀኝ ያንተን እኮ ነው እየጠየቅኩ ያለሁት፣ ስለ ሌሎቹ ሳይሆን። እኔ ድኛለሁ አልኩ እኮ ድኛለሁ፣ በኢየሱስ ክርስቶስ አምኛለሁ፣ ድኛለሁ። ኢየሱስ ጌታ ነው። ከአንተ የበለጠ ኢየሱስ ክርስቶስን እወደዋለሁ። ከአንተ የበለጠ በምን አወቅ? ከእኔ በላይ መውደድህን በምን አውቅ? ኢየሱስ ክርስቶስን ለማወቅ ኦርቶዶክስ መሆን አይጠበቅብህም ወይ ፕሮቴስታንት መሆን አይጠበቅብህም። ኢየሱስ ክርስቶስን ከእኔ በላይ በደንብ ነው የማውቀው። ከእኔ በላይ ቆይ ከእኔ በላይ ጌታ ኢየሱስን መውደድህን በምን አወቅ? መጽሐፍ ቅዱሳዊ ነገር ነው ይሄ እንዴ? በደንብ ነው እንጂ በመስቀል ላይ ከሞተልህ በላይ ምን መውደድ አለ?
እስኪ ወደ ምልጃር እንትን እኔን ስለ ኢየሱስ ክርስቶስ መውደድ መጣጥ ትንሽ ተብዳል። እሱን ተው ለከነ ሌላ ጥያቄ እስቲ ካለ ወደ እንትኑ እንመለስ። ተው በቃ እሱን መውደድን አለ መውደድህ ተውና አሁን በክርስቶስ ኢየሱስ ያላመኑ ሰዎች እንዴት ነው ከክርስቶስ ከእግዚአብሔር ጋር የሚታረቁት? ኢየሱስ ክርስቶስ አምኖ ነው ሌላ ምን ምርጫ አለ? ስለዚህ ኢየሱስ ክርስቶስ በአብ እና በሰው መካከል ያለ መካከለኛ ነው። ኢየሱስ ክርስቶስ አዳኝ መሆኑን እኛን ለማዳን በመስቀል ላይ መሰቀሉን መሞቱን መነሳቱን ይሄንን ለአዛብ ሁሉ ተሰብካለ ተነግራለ ለማያምኑ ሰዎች በሙሉ ተመሰክራለ የማያምኑ ሰዎች ይሰማሉ። አይ አንቀበልም ካሉ መብታቸው ነው አንቀበልም ማለት እኛ እናስገድድን በክርስትና እንቀበላለን እናምናለን ካሉ በኢየሱስ ክርስቶስ ያምናሉ ይጠመቃሉ። ከዛ በኋላ ኢየሱስ ክርስቶስን አምነው ከዛ ተጠምቀው ኢየሱስ ክርስቶስን አመኑ ተከተሉ ይባላል። መልካም። ለምሳሌ በዕብራውያን መጽሐፍ በጢሞቴዎስ ላይም አለ በዕብራውያን መጽሐፍ ላይም አለ በጢሞቴዎስ ላይ ለምሳሌ በእግዚአብሔርና በሰው መካከል የሰማይ ነው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ጀምሮ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ እርሱም ሰው የሆነ ኢየሱስ ክርስቶስ ነው ይላል። ይሄን እንዴት ነው የምትፈታው? ክርስቶስ እኮ አንዴ በእግዚአብሔርና በሰው መካከል ሆኖልናል። በሰውና በእግዚአብሔር መካከል በአካል ተገልጦ በአካል ተገኝቶ በመስቀል ላይ ተሰቅሎ በሰው መካከል ሆኖ አንድ ጊዜ አስታርቆናል። ደሙን አፍስሶልናል። ሞቶልናል ተነስተዋል። ያስታር አሁንም እኮ ያልከኛለው አንድ ጊዜ አስታርቆናል ነው ወይስ አሁንም በክርስቶስ ኢየሱስ ይታረቃሉ ነው ያልከኝ? መድኃኒቱን ያገኘነው ክርስቶስ ምድር ላይ ሆኖ በመስቀል ላይ በተሰቀለ ጊዜ ነው። ያ መድኃኒት ለዘላለም ይሰራል። እሱን እኮ ነው የምልህ። እኔ አሁን አሪፍ ወሬ እያወራ ነው ያሬ ነው በጣም ደስ ብሎ እያወራ ያለሁት ከአንተ ጋር። አሁን አንተ ክርስቶስ ኢየሱስ አንዴ ስራውን ሰርቶ ጨርሷል እያልክ ነው። አሁንስ አንተ ድኛለሁ ብላል ያልዳኑ ሰዎችስ ደግሞ አሁንም አይታረቁም ወይ ነው እያልኩ ያለው? ይታረቃሉ። እምትነግራቸው ግን የቱን ነው? ኢየሱስ ክርስቶስ ተሰቅሏል ብለ መጽሐፍ ቅዱስ ከፍተናል እምታሳያ? እሱን አይደለም ፈልገው አስታራቂነቱ ነው ፈልገው። አዎ ክርስቶስ አስታራቂ ነው። አዎ በደሙ አስታራቂ ነው ክርስቶስ። አዎ በደሙ ችግር አንድ ጊዜ አስታርቋል። ያ ከተለው አሁን እያልኩ ያለሁት በደሙ የሚል ለይታ ክርስቶስ ይሄ ደሙ የሚል የተለየ ነገር ማን ነው ያስቀመጠው? መጽሐፍ ቅዱሳዊ ነው አይለይም። ክርስቶስ እኮ ማለት ደሙ ማለት ነው በቃ። ስለዚህ አሁን ምንም ለያይተን እናስቀምጠው ነገር የለም። ክርስቶስ ኢየሱስ ዛሬም ነገም ትላንትም አስታራቂ ነው። በአብና በእኛ በእግዚአብሔርና በእኛ መካከል አንድ መካከለኛ ነው ያለው። ጌታ ይባርክ። ስለዚህ እርሱ አንድ መካከለኛ በእግዚአብሔርና በሰው መካከል ካለ ብዙ አማላጆችን ከየት አመጣችሁ? እነሱ እኮ ኢየሱስ ክርስቶስ አምላክ ነው፣ ጌታ ነው፣ መድኃኒት ነው፣ ህይወት ነው ብለን ነው የምናምነው። ማንን? ኢየሱስ ክርስቶስን። ሌሎቹ ምንድን ናቸው? ሌሎቹ ቅዱሳኖች፣ ሐዋርያቶች፣ ጻድቃኖች፣ ነቢያቶች፣ መላእክቶች ናቸው። እነዚህ ይጠይቃሉ። ቢጠይቁም ተሰሚነት ሊያገኙም ላያገኙም ይችላሉ። ኢየሱስ ክርስቶስ ግን ተሰሚነት ሊያገኙም ላያገኙም ይችላሉ። ያ ለምሳሌ ለምነው እግዚአብሔር አልምርም ካለ ምንም ማድረግ አይችሉም። ለምሳሌ አንተ ለእኔ አንተም ለእኔ መለመን ትችላለህ። አሁን ጸሎት አድርገልኝ ለእኔ ጸሎት አድርገልኝ እኔ ያ ነገር ባይሳካልኝ አንተ ጥፋት የለብህም፣ ፈጣሪ አልፈቀደም ትላለህ አይደለ? ቅዱሳን ማለት ጸሎት አማልዱኝ ብለህ ልትጠይቃቸው ትችላለህ። ግን ፐርሚሽኑን የሚሰጠው እነሱ ፐርሚሽን ያደርጋሉ። የሚፈቅደው ፈቃዱን የሚቀበለው ግን ፈቃዱን የሚሰጠው አድራጊው ግን እግዚአብሔር ነው። ዮሐንስ ወንጌል 14:4 ላይ የእግዚአብሔር ቃል እንዲህ ይላል። ከዚህ አንጻር እስቲ ምን ትለኛለህ?
ማንኛውንም ነገር በስሜ ብትለምነው እሺ አንብቦ ማንኛውንም ነገር በስሜ ብትለምነው አብ ያደርገዋል ይላል። እውነት ነው። በኢየሱስ ክርስቶስ መለመን ይቻላል። ከየት አምጥተህ አስገባቸው? በእግዚአብሔርና በሰው መካከል አንድ መካከለኛ አልክ። አንድ ነው ያለው አለ መጽሐፍ ቅዱስ። ከየት አምጥተህ ደግሞ ሌሎቹ አስገብተህ ጸሎታቸው ሊሰማም ላይሰማም ይችላል ብለህ ካመንክ ኦርቶዶክስ ተዋሕዶ ደግሞ እንደዚህ አታስተምርም። ስለዚህ እኛ ረጅም ዓመት ኦርቶዶክስ ውስጥ እንደነበር ነው ይሰማል ጸሎታቸው አይሰማም የሚል ነገርም የላቸው። ስለዚህ በእግዚአብሔርና በሰው መካከል አንድ መካከለኛ ካለ እነኚህ ሁሉ መካከለኛ የምትላቸው ከየት መጡ? መጽሐፍ ቅዱሳዊስ ማስረጃ ምንድን ነው? እዚህ ጋር ደግሞ በስሜ የምትለምኑትን አብ ይሰጣችኋል ይላል። መጽሐፍ ቅዱስ ላይም ደግሞ በሌላ ቦታ ላይ ጳውሎስ ምን ይላል? በቃልም በስራም የምታደርጉትን ሁሉ በኢየሱስ ክርስቶስ ስም አድርጉ ይላል። ከዚህ ጋር እንዴት ታስተያየዋል? ቆንጆ ጥያቄ ነው። አሪፍ ጥያቄ። ምልጃ የሚለውን ከመጀመሪያ እኛን ከክርስቲያኖች የሚቀድሙት አይሁዶች ይቀድሙናል በእምነት ኦኬ። ራባይኖች ወይም አይሁዶች የይሁዲ እምነት ተከታዮች ስለ ምልጃ ያላቸው ኮንሴፕት ምንድን ነው ብለህ ስታይ፣ እንደ ኤግዛምፕል ልሰጥፍ ስለፈለግኩ ይቅርታ። ሙሴ መለኮታዊ ጣልቃ ገብነት ያለው አማላጅ ይሉታል። እኛም ሙሴን እንቀበለዋለን በብሉይ ኪዳን ከመጥፋት ሙሉ ለሙሉ ህዝቡ እንዲጠፉ ምልጃ ልነግር ነው ኮንሴፕቱ። ስለ አዲስ ኪዳን አይደለም፣ ስለ ኦርቶዶክስ ነው የምታወራው። የአይሁድን ተው፣ እኔም የአይሁድ ቴዎሎጂ ተማሪ ነው። የአይሁድን ተውና የኦርቶዶክስ ነ ኦኬ፣ እሱም ኤግዛምፕል ይቅርብ። እሺ ይኸውልህ፣ ሙሴ በመጽሐፍ ቅዱስ ላይ አዎ፣ ቅዱሳኖች እኮ አማላጆች ናቸው። ሙሴ ስለ አዲስ ኪዳን እኮ ነው የማወራው፣ ስለ አዲስ ኪዳን ነው የማወራው። ብሉይ ኪዳኑን አታምንበትም አትፈልገው? ኦኬ፣ አዲስ ኪዳን። እሺ፣ አዲስ ኪዳን ይመጣል። ብሉይ ኪዳን አላምንም አላልኩም። የጠቀስኩልህ መጽሐፍ ከአዲስ ኪዳን ነው። አሁን ክርስቶስ ኢየሱስ በብሉይ ኪዳን በሙሉ አካሉ ተገልጦ በእግዚአብሔርና በሰው መካከል ሆኖ በስጋው ተገልጦ ሞቶ አላዳን። በአዲስ ኪዳን ነው ጌታ ኢየሱስ ክርስቶስ የመጣ። ስለዚህ ስለ ሊቀ ካህንነትም ስለ ኢንተርሴሽንም የምናወራው በአዲስ ኪዳን ስላለው ነገር ነው። ስለዚህ በስሜ እንጂ በእገሌ ስም የሚል ነገር ካለ መካከለኛ የሚል አማላጅ የሚል ካለ እሱን ንገረኝ እኮ ነው። የአይሁዱ ምናምን ተሆነ የታናክ ተማሪ ስለሆንኩኝ ማለት ነው። አሁን ይሄኛውን ንገረኝ። ኦኬ፣ በብሉይ ኪዳን እነሱን የቅዱሳኖችን አማላጅነት አሳየኝ እያልከኝ ያለው? ስለ አዲስ ኪዳን ነው እያወራ ያለሁት። አዲስ ኪዳን ነው። አዲስ ኪዳን ሶሪ። እሺ፣ መካከል አንድ መካከለኛ አለ ይላል። አሁንም ደግሞ መጽሐፍ ቅዱስም ሲናገር በዮሐንስ ወንጌል 14:4 ላይ አብ በስሜ የምትለምኑትን ሁሉ ይሰጣችኋል ይላል። እና በሌላ ስም ለምኑ የሚል ከየት ነው ያመጣኸው? አሳይ። አንድ ጥቅስ ብቻ፣ ሌላ ወሬ አልፈልግም። ጥቅስ ብቻ ንገረኝ። እኔ የቸርች ሰዓት እየደረሰ ስለሆነ ጥቅስ ብቻ ንገረኝ። ኦኬ ኦኬ። መጽሐፍ ቅዱስ እንግዲህ ዮሐንስ 13:20 ላይ እሺ፣ እስቲ አንብብልኝ። 13:20 እውነት እውነት ስላችኋለሁ ማናቸውንም የምልከውን የሚቀበል እኔን ይቀበላል፣ እኔ የሚቀበል የላከኝን ይቀበላል። እሺ፣ እዚህ ጋር ሶስት ወገኖች አሉ። ማን ማን ሶስት ወገኖች አሉ? ከምልጃ ጋር እንደሚያገናኘው ላነብልህ ነው። ኦኬ፣ እኔ ላስተላምብልህ። እውነት እውነት እላችኋለሁ እኔን የሚቀበል እውነት እውነት እላችኋለሁ ማናቸውንም የምልከውን የምልከውን ያለው ማንን ነው? ነቢያትን፣ ሐዋርያትን፣ ቅዱሳንን፣ ጻድቃንን እሱ የሚልካቸው መላእክቶችንም ጭምር የምልከውን የሚቀበል እኔን ይቀበላል። የሚልከውን ጌታ ኢየሱስ ክርስቶስ ወደ ዓለም ሂዱ አሕዛብን ሁሉ ስበኩ ብሎ የላካቸውን ሐዋርያቶቹ ሳትቀበል ኢየሱስ ክርስቶስን ቀበላለሁ ማለት ትንሽ፣ በእነሱ አላምንም እያልክ ኢየሱስ ክርስቶስን አምናለሁ ማለት ትንሽ ይከብዳል። ኢየሱስን አምናለሁ ማለት በእነሱ አላምንም አላልኩም ብራዘር። ስማኝ፣ የምታነሰው ጥቅስና እኛ የምናወራው አራምባና ቆቦ ይሄ ዘመናችንን ሙሉ ስናወራ የነበረው ጥቅስ ነው። ምንድን ነው ይሄ ጥቅስ ከመካከለኛነት ጋር የሚያገናኝ? አሁንም እኮ አንተ ስታወራኝ እኔን እንደ መጽሐፍ ቅዱስ አገልጋይ አንተንም እንደ መጽሐፍ ቅዱስ አገልጋይ አድርጌ እኮ ነው እያወራ ያለ መቀበል። በዚህ ኮንሴፕት እግዚአብሔር በእግዚአብሔር ስም የሚመጡትን መቀበል እንደ እግዚአብሔር ሰው ማስተናገድ እንደ እግዚአብሔር ቃል መቀበል እንጂ መካከለኛ ብሎ አስቀምጥ የሚል ነገር አለ እዚህ ጥቅስ ላይ? እሺ ቅዱስዬ፣ አንድ ነገር ልንገርህ። ይኸውልህ ምልጃና ድህነት ሁለቱን እንዳትቀላቀለው።
ለመሰለ ድህነት በሚባለው ውስጥ ቅዱሳኖች ይሉ ድህነት አላልኩም እኔ ስለምልጃ ነው ያለው እኔ እስካሁን ገባኝ መካከለኛ የሚለው ቃል ይሁን መካከለኛ የሚለው ቃል የድህነት ነው ጌታ ኢየሱስ ክርስቶስ በሰዎች በመድር ላይ ባሉ በሰዎች መካከለ ላይ ሆኖ ከሰማይ ከራሱ ጋራ ባለው አምላክነቱ ጋራ ሲያስታርቀን እሱን አልጠየቁም እሱ ድህነት ይባላል መጣት ላይ ስለ አማላጅነት ምንድን ነው የሚያገናኘው እሱን ተው ሌላ ተርሚኖሎጂ ኤግዘጀትስ እሱን ተውና ይሄኛውን አሁን እናወራ ምንድን ነው የጠቀስከው እሺ ጥያቄ ምንድን ነው ጥያቄን ግልጽ አድርገው አልገባኝም ምንድን ነው የሚያገናኘው በእግዚአብሔርና በሰው መካከለ አንድ መካከለኛ አለ የሚል አነሳውል ከዛ ደግሞ ምንድን ነው ያልኩት የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ስም አድርጉ ይላል ሶስት ጥቅስ ነው የሰጠው ዮሐንስ ወንጌል ምዕራፍ 14 ቁጥር 4 ላይ ደግሞ አብ በስሜ የምትለምኑት ይሰጣችኋል ይላል ከየት አምጥተህ እነዚህን ሰዎች አስገብተህ እንዲለምኑ እንዲያማልዱ በእኛና በእግዚአብሔር የእኛ ጸሎት እንዲያደርሱ የሚል አንድ ጥቅስ አሳየን ስለ ያነሳው ጥቅስ የእግዚአብሔር ሰዎችን ከመቀበልና ካለመቀበል ጋር የሚገናኝ እንጂ ከአማላጅነት ጋር የሚገናኛል ምንም ያነሳው ነገር የለም እሺ እሺ ኦኬ እሺ አሁን ልመለስልህ ሌላ ምን ስላለ እዚሁ ጥቅስ ላይ አዎ አዎ ኦኬ እሺ ይኸውልህ ቅዱሴ ምልጃ ማለት መለመን ማለት ነው አይደል ንስማማለን ይሄንን ኦኬ መለመን የሚለው እኔ በዛ ነው የምረዳው አሁን በአንተ በምታነሳው ሐሳብ ምልጃ መለመን ነው አንተ በመጠይቀኝ ቅዱሳኖችን ካካተትክ መለመን ይሆናል ኢየሱስን ጋር ከሆነ ግን እንዳንሄድ አሁን ድህነት ይሆናል እሺ አሁን የሰጠኝ ጥቅስ ምን ያገናኘዋል ከምልጃ ጋር ኦኬ አዳምጠኝ ልንገርክ ቅዱሳኖችን ለምን የማማለድ ስራ ላይ ገቡ ነው አይደል አንተ ጥያቄ ቅዱሳኖች ለምን የማማለድ ስራ ላይ ገቡ ነው በቃ ጥያቄ እኮ ምንም ከባድ ጥያቄ አልጠየከኝ በአንደኛ ልንገር ኢየሱስ ክርስቶስን ይሄን የአይምሮ ጫዋታን ተው የአይምሮ ጫዋታን ተው እኔ ጎሮሮ ሆነ አልቄ የቱ ጋ ነው አማላጅ የሚሉት ብዬ ጠይቀያለሁ መልስ የለም ከባድ ጥያቄ አልጠየከኝም ትላለህ እንዴ ከአንተ እንኳን አንተ እና መረ መመለስ አግቷቸዋል ከባድ ጥያቄ ነው የጠየቁ የቱ ጋ ነው አማላጅ የሚሉት ጥቅስ አውጥተህ አሳይ ሌላ ነገር በመሰለኝ በደሳለኝ አትናገር ጥቅስ አውጥተህ አሳይ አላነፋለ ወደዚህና ወደዚህ አላደርገ ጥቅሱን ብቻ እንድታወራይ ነው ፈልግ ጴንጤ ቤት ነው የመጣው ጥቅስ አውራ ሌላ የማይል ጫዋታ ከባድ ጥያቄ አይደለም ማለት ይያልክ ራስህን ከወቀሳ ለማዳን የምትለው ነገር እሱ ያራዳ ልጅነት ጫዋታውን ተው እንደ እግዚአብሔር ልጅ እናውራ ስለ ጥቅስ እናውራ እሱን ተው አረ ወንድ ቅዱሴ እኔ ይወዳለሁ ወንድሜ ነህ ምንም ወደድና ካለመውደድ ጋር አይደለም አንገት መተናነቅ ያስፈልጋል ማለት እንዳትጋጩ ልመለስ አለመውደድ ከኔ ጋር አይገናኝም ብትጠላኝም ብትሰድበኝም ግንኙነት የለኝም ከክርስቶስ ጋር እንድትታረቁ ከክርስቶስ ጋር መጣችሁ ከጨለማ ወደ ህይወት ወደ ብርሃን እንድትመጡ ነው ከኔ ጋር ምንም አታውራ እኔን ተወይ ከመጽሐፍ ቅዱስ ጋር አውራ እኔ ወደድከኝ አልወደድከኝ እኔ ስድብም ድብድብም እስርም ጠግቤ መጣው ነኝ እኔ በዚህ ኬስ እሱን ተወኝና አሁን መጽሐፍ ቅዱስ ላይ አውራ እኔን ተወይ እሺ ጨረስክ ኦኬ አምስት ደቂቃ ሰጣለሁ ወደ ቤተ ክርስቲያን ነው ነው አምስት ደቂቃ ሳይሆን በማል ግባብኝ ችግር የለም ምንም ችግር የለም እሺ ወልድ ማማለድ የሚለው በመጀመሪያ ኢየሱስ ክርስቶስን ሰው ማማልደኝ ብሎ መለመን ይችላል አይችልም የሚል ነገር የለም ቀጥሎ ኦኬ ወደ ኢየሱስ አትይት ጥቅሱ ላይ አውራ ይሄን የጠቀስከው ጥቅስ አለ እናንተን የሚቀበል የሚለውን ነገር አለ እቺን ብቻ ኤግዘጀስስ ትርጓሚ ስራና እንጨርስ ብራዘር ሌላ ወደ ሌላ እሺ እናንተንም ይቀበል አይ ሶስት ጥቅስ ነው እኮ ያወራ ነው ኦኬ እናንተም ይቀበል ነው እንቶ ተወብለኛል ያው እሱን ትቼላል ኖ ኖ አለምን አልተ ያው እንዳው ትቼላል ምንድነው ያልከኝ እውነት እላችኋለሁ ማናቸውንም የምልከውን የሚቀበል እኔን ይቀበላል እኔንም የሚቀበል የላከኝን ይቀበላል ስለመቀበል ነው የሚያወራው ስለ አማላጅነት የሚያወራ ነገር የለውም ከዚህ ውጭ ሌላ ነገር እንድታወራ እድል አልሰጠህም ይሄን አውራ እሺ መቀበል ማለት ነው አንተ ንገረኝ ልታስተምረኝ አይደል ይገባ ኦኬ ይሄን ያመጣውልህ ምንድነው እንግዲህ ሁላችንም እዚህ የተሰበሰብነው እናንተም ኢየሱስ ክርስቶስን ስለመቀበል ልንድንቀበል ነው አይደለ እዚህ የምታስተምሩት ሁላችሁም ማለት ነው
سو اول سمقبل ميلو باطقالاي مندنو بنزي بتلاكوت اوارياتوچ ماامن እነሱን የክርስቶስ አዋሪያ መሆናቸውን የሱ ተከታይ መሆናቸውንና እሱ እንደላካቸው ማመን ሶ ያላቸውን ያላቸውን ድርሻ መቀበል አለብህ ነው ድርሻቸውን ኦኬ ድርሻቸውን ከተቀበልን በኋላ ምን ማድረግ ይችላሉ እነሱ ምን ማድረግ አይችሉ ምንም የማድረግ አቅም ኃይል ምንም የላቸውም ከጌታ የተሰጣቸው ወይም ኦር በራሳቸው ያልኩ አይደለም ከጌታ የተሰጣቸው በቅድስናቸው ምክንያት ያገኙት ነገር የላቸውም ወይ ስንል ታዲያ ቅድስናቸው ምንድነው ቅድስናቸው እኮ የተለየ ያስባላቸው ከሰዎች በተለየ ወደ እግዚአብሔር የቀረቡ ስለሆኑ ማድረግ ይችላሉ ውሸት ማድረግ ይችላሉ ውሸት የተለየ ቅድስና መጽሐፍ ቅዱስ እንደሚያስተምረን ሁሉ ኃጢያትን እንደሰራ በክርስቶስ ኢየሱስ በማመን እንደጸደቁ እነ ጳውሎስም የተናገሩት በራሳቸው ጽድቅ በራሳቸው ቅድስና የተለየ ቅድስና ከፍ ያለ ቅድስና የወረደ ቅድስና የሚል የለም። በሮሜ ምዕራፍ 3 ቁጥር 20 ላይ መጽሐፍ ቅዱስ ሲናገር ልዩነት የለምና ሁሉ ኃጢያትን ሰርተዋልና ከእግዚአብሔር በሆነው በክርስቶስ ኢየሱስ በጸጋው በኩል እንዲያው ይጸድቃሉ የሚል እንጂ የተለየ ቅድስና የተለየ መዳን ለነሱ አልተፈጸመም። እነ ጴጥሮስንም ብታያቸው ካህዲዎች ነበሩ። እነ ዮሐንስንም ብታይ ወደ ኋላ ብለዋል። ብዙዎች ወደ ኋላ ብለው ያዳናቸው ያጸደቃቸው በክርስቶስ ኢየሱስ ማመናቸው እንጂ የተለየ ምናኔ የተለየ ነገር አድርጎ አይደለም። ምክንያቱም ሮሜ ምዕራፍ 3 ቁጥር 20 ላይ የእግዚአብሔር ቃል ሲናገር በደንብ አድርጎ ይናገራል። የሕግን ሥራ በመስራት ሮሜ ምዕራፍ 3 ቁጥር 20 ጀምሮ ጻድቅ አፉ ሙሉ ይዘጋ ዘንድ ዓለምም ሁሉ እግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልን። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ተገልጧል፣ ሁሉም ኃጢአት ሰርተዋልና ልዩነት የለምና የእግዚአብሔርም ክብር ጎሏቸዋል እያለ የሚቀጥለው እንጂ የተለየ የራሳቸው ጽድቅ የተለየ የራሳቸው ቅድስና ስላላቸው የተለየ አማላጅነት የሚል ምንም አይነት መጽሐፍ ቅዱስ አያስተምረው። ከየት ነው ያመጣው? ጳውሎስ ራሱ ክርስቶስ ኢየሱስ በሆነው ቤዛነት በኩል ጸደቅኩ ነው የሚለው። በእርሱ በኩል መርጦ ሾመኝ ነው እንጂ የቱ ጋ ነው ሳውል የተለየ ቅድስና ኖሮት የተመረጠው? ጳውሎስ ሰው ሊያሳድድ እየሄደ ነው ጌታ የመረጠው። ጴጥሮስንም በመሀል እየካደ በመሀል እየወጣ እየገባ በክርስቶስ ኢየሱስ በማመን አጸደቀው እንጂ የተለየ ቅድስናና ጽድቅ የሚል ሸብሽባችሁ ወደነ አባ የገሌ ምናምን እያላችሁ መጽሐፍ ቅዱስ የሌሉ ሰዎች ጋር ልታደርሱ ነው። እችን ጨዋታ እናውቃታለን። የቱ ጋር ነው የተለየ ጽድቅ? መቀበል ደግሞ አማራጭ ተብላችሁ ተቀበሉ ተብሎ የተጻፈ የቱ ጋር? ኦኬ እሺ፣ አንተና ጴጥሮስ አንድ ናችሁ? እኩል ናችሁ? አንተና ጴጥሮስ አንድ ነን እንዴ? ይላል አንድ አይደላችሁ? አንተና ጴጥሮስ እኩል ናችሁ? ኦኬ ጴጥሮስ አህዛብን ለመስበክ ወደ አንድ ሆናችንን ልንገር እሺ ቆይ አምስተኛን መለስ ይጨርስ ናችሁ ብለ ያልከበትን ያሬዶ መግማ ነው ጉዳይ ዳ ይጨርስ። ከዛ ቅዱስ ይቀጥላል። ቅዱስ ይሰጣው። በምንድን ነው አንድነት ያወዳደርካቸው? በምንድን ነው ንገረን እና ይመልስልሃል። ቅዱስዬ በመጀመሪያ እኛና ሐዋርያቶች አንድ አይደለን። ቅዱስ ማለት በራሱ ቃሉ ትርጉሙን ስትሄደ ዲክሽነሪ ላይ ያው የተለየ ማለት ነው። ቅዱስ ማለት የተመረጠ ማለት ነው። ንጹህ ማለት ነው። የተባረከ ማለት ነው። እኛ እንደነሱ ቅድስና አለን ወይ? አለን። መጽሐፍ ቅዱሱ ላይ ያሉት ሐዋርያቶችን የሚሆን ቅድስና አለን? ካለን ታዲያ ለምን ትንሽ ይከብደኛል ቃሉን ይቅርብ። በቃ የራስን ሐሳብ ንገረኝ። ኦኬ ወደ እሺ ልንገር። እሺ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 1 ጀምሮ ሁለተኛ ጴጥሮስ የሐዋርያ ጴጥሮስ መልእክት ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 1 ጀምሮ የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ በደንብ ስሙኝ፣ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነትን ላገኙ ይላል። የተካከለ እኩል የሆነ
የክብር እምነትን ወይም ከክርስቶስ ኢየሱስ ጋር ያገኘነው ከጽድቅ ጋር እኩል የሚሆን የተካከለ እምነትን ላገኙ ይላል መጽሐፍ ቅዱስ። ሮሜ ምዕራፍ 3 ላይ ደግሞ እንዴ ሮሜ ምዕራፍ 3 ላይ አሁን ይሄ በቂ እንግዲህ የተካከለ ጽድቅ እንዳለ አንደኛ ቆሮንቶስ ስለ ጻድቅ ቅዱስ ስለሚለው ቅድም ቅዱሳን ብዬ ስናገር ብዙ ሰዎች እየሳቁ ነበር። ለዚህኛው ደግሞ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 እንዲህ ይላል ከ9 ጀምሮ ላንብብ። ወይስ አመጸኞች እግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች እግዚአብሔርን መንግስት አይወርሱም ይልና ከዛ ምን ይላል? ከእናንተም አንዳንዶቹ እንደነዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም ጽድቅ እንዴት እንዳለ ቅድስና እንዴት እንዳለ በደንብ ይናገራል። ከእናንተም አንዳንዶቹ እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ስለዚህ እዚህ ጋር በክርስቶስ ኢየሱስ ተጠርተው የእግዚአብሔር ልጆች የሆኑ በክርስቶስ ኢየሱስ ስምና በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል እንጂ ጤዛ ልሳችሁ፣ ድንጋይ ተንተርሳችሁ፣ አምር ነስንሳችሁ፣ ማቅ ለብሳችሁ ጸድቃችኋል የሚል ምንም አይነት ነገር የለም እዚህ ጋር። ከዛ በገላትያ መጽሐፍ ላይም ደግሞ ጌታ ኢየሱስ ክርስቶስ እንዴት ጳውሎስን እንደጠራው ቅድም በተናገርኩት በጴጥሮስ መልእክት ላይ ደግሞ በደንብ አድርጎ በዚህ በፊልጵስዩስ ላይ ደግሞ ምዕራፍ 1 ቁጥር 1 ላይ እንዲህ ይላል የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ለእኔና ለሲላስ ወይም ለጳውሎስ ወይም ለተለዩ ኤጲስቆጶሳት አይደለም፣ በኢየሱስ ክርስቶስ ላሉት ቅዱሳን ሁሉ። አንደኛ ቆሮንቶስ 1:2ንም ጨምርለት። አንደኛ ቆሮንቶስ 1:2 እንዲህ ይላል። አንደኛ ቆሮንቶስ 1:2 እሺ፣ ከአንድ ጀምሮ ላንብብ። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን በክርስቶስ ኢየሱስ ለተቀደሱት፣ ይሄ እንደውም ፐርፌክት ነው። በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በስፍራው ከሚጠሩ ሁሉ ቅዱሳን ጋር ለመሆን ለተጠሩት። ቅዱስ ማለት በግሪኩ ሃጋሲሞስ ማለት ነው። ሃጋሲሞስ ሁለት ትርጉም አለ። አንደኛው ሴፓሬሽን መለየት ነው። የተመረጠ ትውልድ የተለየ የንጉስ ካህንና መንግስት ጴጥሮስ በመልእክቱ የሚናገረው ማለት ነው። ቅዱስ ማለት በግሪክ ሃጋሲሞስ ወይም ቅድስና ሃጋሲሞስ ማለት ነው። የመጀመሪያው ትርጉሙ ሴፓሬሽን ነው፣ መለየት ነው። ተጠርቶ የመጣ አቅሌሻ ከምንለው ጋር ተጠርቶ የወጣ ተመርጦ የወጣ የሚል ነገር ነው። ሁለተኛው ደግሞ ቼንጂንግ ኦነርሺፕ ማለት ነው፣ ባለቤት መቀየር። መጽሐፍ ቅዱስ ሲናገር በመጀመሪያ በአየር ላይ ለሚሰራው አለቃ መንፈስ ተመላለሳችሁ ይልና አሁን ደግሞ በክርስቶስ ኢየሱስ በዋጋ እንደተገዛም በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ስለዚህ በሚሞተው ስጋችሁ ላይ ምን አይንገስ? ኃጢአት አይንገስ ይላል። አይታችኋል አይደል? የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን ይላል ሰውነታችን። ስለዚህ በዋጋ ተገዝታችኋል የሚለውን በግሪኩ ሃጋሲሞስ ነው የሚለው። ተቀድሰናል፣ ባለቤት ቀይረናል፣ ቼንጂንግ ኦነርሺፕ ሆነናል፣ የእግዚአብሔር በክርስቶስ ኢየሱስ የእግዚአብሔር አብ ልጆች ሆነናል የሚል ትርጉም እንጂ የተለየ ቅድስና ጳውሎስ አልነበረውም። የተለየ ቅድስና ጴጥሮስ አልነበረውም። ጌታ ኢየሱስ ክርስቶስን በማመን ጸድቀው በህይወታቸው ውስጥ እግዚአብሔርን በመምሰል አልፈዋል። ስለዚህ ሁላችንም የተጠራ ነው በዚህ በመጽሐፍ ቅዱስ በክርስቶስ ኢየሱስ በሆነው። መጽሐፍ ቅዱስ ሲናገር ለመጨረስ ያክል በህግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። የመጀመሪያ በህግ ልትጸድቁ የምትፈልጉ አለና አንደኛው ከክርስቶስ ተለይታችኋል፣ ሁለተኛው ደግሞ ከጸጋ ወድቃችኋል ይላል። ይሄ ነው መቀደስም መጠራትም ጻድቅ መሆንም። ከዚህ ጋር ጽድቅ የሚለው ደግሞ ትክክለኛ ትርጉሙ ምንድን ነው? ራይቸስነስ፣ ራይት ስታንዲንግ ዊዝ ጋድ፣ በእግዚአብሔር ፊት ትክክል ሆኖ መቆም። በማን? በክርስቶስ ኢየሱስ ስራ። ይሄ ደግሞ የት ላይ ተነገረው? በኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን እንሆን ዘንድ በክርስቶስ ኢየሱስ መረጠን፣ በፍቅር እንሆን ዘንድ በክርስቶስ ኢየሱስ መረጠን። እናንተ የሚከብዳችሁ የእናንተን ጻድቅ መሆን አትቀበሉ። የሚከብደው እኮ ስለ እኛ የኢየሱስ ክርስቶስ እኮ ኃጢአት መሆን ነው የሚከብደው። እኛን እግዚአብሔር ሁሉን ቻይ ነው፣ ማድረግ ይችላል። ሳይመጣ ሳይሞትም ማዳን ይችላል።
አሁን እናንተ ክርስቶስ ኢየሱስ ጽድቅ ናችሁ ብሎ ሲነገር የማትቀበሉት እኮ የክርስቶስ ኢየሱስ ኃጢያት መሆን የክርስቶስ ኢየሱስ ኃጢያት መሆን ለእናንተ ቀላል ነገር ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢያት ያለወቀው እርሱ ስለኛ ኃጢያት አደረገው ሲል ክርስቶስ ስለአንተ ኃጢያት ሆኗል ብዬ ስነግርህ ማይገባ ጻድቅ ነስል ማይገባ እኮ ለዛ እኮ ጻድቅ ነስል እንዴት ጻድቅ ሆናለሁ እንዴት ከጴጥሮስ ጋር ከጳውሎስ ጋር እንዴት ነው የምትለው እኮ ኢየሱስ ስለአንተ ኃጢያት ሆኗል እያልኩ ኢየሱስ ኃጢያት መሆኑ ስታስበው ካላንገበገበ ካላከነከነ ወዳጅ ኢየሱስ ስለአንተ ኃጢያት ሆኗል እያልኩ እኮ መለኮት እግዚአብሔር ወልድ ጌታ ኢየሱስ ክርስቶስ ስጋ ለብሶ መጥቶ ጌታ ኢየሱስ ክርስቶስ ስለኛ ኃጢያት ሆነ ስለ እኮ እንዴት አይከብደም የኢየሱስ ኃጢያት መሆኑ ኃጢአተኛ እኮ አይደለም ይሁን ኃጢአት ነው የሆነው ኃጢአት ደግሞ አድርጎ አይደለም ስለአንተ በኃጢአተኛ ስጋ ምሳሌ ነው የሚለው ክርስቶስ ኃጢአት አድርጎ ሳይሆን ኃጢአት ተደርጎ ስለማን ስለኛ እንዴት ጸደቅ አንተም ብሎ ጻድቅ እንትን ሳትሄድ እዚህ እንትን ሳትሄድ እንዲህ ሳትሄድ የምትለኝ እኔ ኢየሱስ እንዴት ሆኖ ኃጢአት ሆነ እንዲያው አንተስ እንዴት ጻድቅ ሆንክ እኔም እንዲያው ጻድቅ በማን በክርስቶስ ጻድቅ ሆንኩኝ ስለዚህ ክርስቶስ ኢየሱስ ኃጢአት ሆኗል ስለ እናንተ ስንል እንዴት ነው በቃ ትንሽ ሰው አይረዳም እኮ አንገቱ ላይ ጭንቅላት ያለው ሰው እኮ ያስተውል ኢየሱስ ኃጢአት ሆኖልሃል አንተ ጻድቅ እንድትሆን አንተ እግዚአብሔር ጽድቅ እንድትሆን በእግዚአብሔር ፊት ተቀባይ ልጅነት እንዲኖር መጽሐፍ ቅዱስ እንደሚናገር በእርሱ ስራ በአንድ መንፈስ ወደ አብ መግባት አለን ተብሎ ተጽፎ በክርስቶስ ስራ ነው ወደ አብ መንገባ ይሄው ለኃጢአት በሐልዮ በነቢይ በገብር ተብሎ ኦርቶዶክስ ቤተክርስቲያን ላይ ይነገራል ኃጢአት በሐልዮ እያንዳንዱ ሰው በሐሳቡ ንጹህ የለም ማንንም የለም በድርጊት ላትዘሙት ትችላለህ በሐሳብ ግን ከሴቶች ጋር ቀኑን ሙሉ ስትዘሙት ነው የምትውል ከየትኛው ኃጢአት ነው በራስ ጽድቅ ልትሉ የምትችል በሐልዮ በማሰብ በነቢይ በመናገር አይደለ በሐልዮ በነቢይ በገቢር በማድረግ ደግሞ ሶስተኛው ማለት ነው በእነዚህ ሁሉ ነው ህግ የሚይዝ ከዚህ እንድትድን ነው ጌታ ኢየሱስ ክርስቶስ የሚናገር ከራስ ኃጢአት ተነስተ የእግዚአብሔርን ጽድቅ ስነግርህ የማትቀበለኝ እኮ የራስን ኃጢአት ከእግዚአብሔር ጽድቅ በላይ አድርገህ ኮንስትራክት ስላደረግ ይሄ ነው የሚከብድ ማለት ነው ለዛ ነው ጻድቅም ቅዱስም የሆነው በክርስቶስ ኢየሱስ ተመርጠን እንጂ በራሳችን ለየት ያለ ጽድቅ ለየት ያለ ክብር ማለት ለየት ያለ ቅድስናና ጽድቅ የሚል ነገር በመጽሐፍ ቅዱስ ላይ የለም ይሄ ነው ለእንድ ጥቅስ አንብብልኝ እኔም የቱት ሰዓት የደረሰ ስለሆነ ወደ ቸርች አንድ ጥቅስ እስቲ አንብብልኝ ቅዱስ መጀመሪያ የጠየቀውን ጥቅስ መጀመሪያ መልስ አንተ ያነሳኸው ጋራ ይሄዳሉ አሁን ነው ጻድቅ ሁላችንም ጻድቅ ነን እንደ አዋሪያቶቹ ያልከኝ ነው ያለውና እስቲ ገላትያ 5:19 እስቲ አንብቡ እሺ ገላትያ 5:19 ያ አነብላለሁ አንተ የራስህን መመለስ ያቀተ የመንፈስ ፍሬዎች ወይ ግሬሎ የመንፈስ ፍሬዎች ናቸው ቅዱስ የመንፈስ ፍሬዎች ነው የሚያዛው 5:19 የመንፈስ ፍሬ ነው የሚለው አንብበው ችግር የለው የዋሃት ራስን መግዛት ቸርነት እሱን አላልኩም 19ን አንብበው 5:19 እሺ ገላትያ 5:19 እና አያን 22 ድረስ እኔ አነብላለሁ አግንቼ ነው እንዴ ለማንበብ እሺ 5:19 ከህግ በታች አይደላችሁ የስጋ ስራም የተገለጠ ነው እርሱም ዝሙት ርኩሰት መዳራት ጣዖትን ማምለክ ሟርት ጥልቅ ክርክር ቅናት ቁጣ አድመኝነት መለያየት መናፍቅነት ምቀኝነት መግደል ስካር ዘፋኝነት ይህንንም የሚመስል ነው አስቀድሜም እንዳልኩ እንደነዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ምን አለ የእግዚአብሔር መንግስት አይወርሱም እሺ ቀጥል ከዛስ ምን ይላል የመንፈስ ፍሬ ግን ፍቅር ደስታ ሰላም ትዕግስት ቸርነት በጎነት እምነት የዋህነት ራስን መግዛት ነው አለና እንደነዚህ ያሉትን የሚከለክል ህግ የለም የክርስቶስ ኢየሱስ የሆኑትም የስጋን ከክፉ መሻቱ እና ከምኞቱ ጋር ሰቀሉ ይላል እሺ ምንድነው ችግሩ ስለዚህ በመጀመሪያ እኛ የመንፈስ ፍሬ ነው የምናደርገው ወይስ የስጋ ፍሬ እሱን አንተ ነው የምታውቀው የራስህን አንተ ነው ኦኬ እኛ ራሳችን እናቀው ከሆነ እናቀው ከሆነ አዎ የመንፈስ ፍሬ እንግዲህ ከፍሬያችን እናስተውቃለን ሁላችንም ስለዚህ ፍቅር አለን ወይ ደስታ አለን ወይ ሰላም አለን ወይ አማኞችን እንጸድቀናል ምንለው ሰዎች ቸርነት አለን ወይ በጎነት አለን ወይ እምነት አለን ወይ ቆይ ዝም ብሎ ቆመ ስለዚህ ሐዋርያቶች እነዚህን አልፈው ነው ሐዋርያ የሆኑት በጽድቅ መንገድ ላይ ተጉዘው
እነዚህን አልፈው እነዚህን አሸንፈው ነው አንተና እኔ የቱ ጋር ነው እንደዛም ይላል አዎ ነገረኝስ ይሄንን አሸንፈው ብለ ያልከው ጴጥሮስ ገሊላ ባህር ላይ በነበረበት ሰዓት ላይ አሳ በሚያጠምበት ሰዓት አሳ ማጥመድ ነው የተጠራውና እዛ ጋ የቱ ጋር ነበር ይሄንን ሁሉ አሸንፎ ይሄን ሁሉ ብቃቱን አይቶለት እግዚአብሔር ልጅ ሚዛን ውስጥ ከተቶለት እግዚአብሔር ካስቀመጠው ሚዛን ጴጥሮስ ያንን አሟልቶ ወደዚህ ህይወት የተጠራበትን አሳየን እስኪ መጽሐፍ ቅዱሳችን ምናርገን እንግዲህ ቀደም አንድ ቁና ጥቅስ ሰጠው ወንድማችን ጉዳይ ዲያ ሎክ ከእግዚአብሔር ጥቅስ በሰጠኩ አይደለም ኤርሚ ጥቅሱ እንዳለም ያነበውን ጥቅሶች አቃቸዋል ደካሞች ናቸው በህይወት በስጋቸው ደካማ ነበሩ አሁን ደካሞች ናቸው አልክ ቀደም ግን ይሄንን ሁሉ አልፈው ነው ወደ ቅድስና ህይወት የመጡት ብለ አልክ የቱ ጋር ነው ያለፉት ነው የመጡት ነው እንዴ በክርስቶስ በማመን እኮ የደረሰባቸው መከራ ያለባቸው እንዲክዱ የደረሰባቸው ነገር እኮ ያላቸውን የእምነት ጽናት ይሄን መጽሐፍ እንዴት ይጽፋሉ ኤርሚያስ ስለ ቅድስና ጉድ አይዲያ ልብ ብለህ ስማኝ ያልከውን በራስህ ምላስ ላይ በየቦታው ነው የሚምታታብህ ልብ ብለህ ስማኝ ከዚህ በፊት ያለህን ችግርን አላስተካከልከውም ልብ ብለህ ስማኝ ያልከውን እሺ ኤርሚ ቀጥል የገላትያ 5ን ጠቀስክና እኛ እነኚህን አንኖርም አልክ እነሱ ግን ይሄንን ሁሉ አልፈው ነው ወደ ቅድስና ህይወት የመጡት አልክ አሁን ደግሞ ደካሞች ናቸው አልክ እኛ ደካሞች መሆናቸውን ነው የምናውቀው በክርስቶስ ኢየሱስ ጥበብና ጽድቅ ቅድስና በተደረገልን በእርሱ የሆነው ከርሱ ነው ብለ ያሉት እኛም ከርሱ ነው የሆነው ለጴጥሮስ ጽድቅ የሆነለት በኢየሱስ ነው ለኤርሚያስም ጽድቅ የሆነልኝ በኢየሱስ ነው ለጴጥሮስ ቅድስና የሆነለት ኢየሱስ ነው ለእኔም ቅድስና የሆነልኝ ኢየሱስ ነው በእኔና በጴጥሮስ መካከል ምንም አይነት ልዩነት የለም ኦኬ እግዚአብሔር በልጁ በክርስቶስ ኢየሱስ ጴጥሮስን እንደቀደሰ ነው እኔንም የቀደሰው ቀድሜ የተነበበልህ መልእክቶች በሙሉ በስፍራዎች ሁሉ ቅዱሳን ለመሆን ለተጠሩት ነው ብሎ ያለው የነ ጴጥሮስ ቅድስና ከኤርሚያስ ቅድስና ይበልጣል የኤርሚያስ ከነሱ ያንሳል አይባልም ለምንም አይባለው ለጴጥሮስም ቅድስናው ኢየሱስ ነው ለጴጥሮስም ጽድቁ ኢየሱስ ነው ለኔም ቅድስናዬና ጽድቄ ኢየሱስ ነው ቤዛቸው ኢየሱስ ነው ቤዛችን ኢየሱስ ነው የአንደኛ ቆሮንቶስ መልእክት ምዕራፍ 1 ቁጥር 30-31 ላይ የሚለው ይሄን ነው ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና በቤዛነት በተደረገልን በኢየሱስ ክርስቶስ የሆኑ ከርሱ ነው ይላል በቃ ጴጥሮስ ከበፊት ህይወቱ ምንም የሚመካበት አንዳች ቅንጣት ነገር የለውም ከኃጢአቱ በቀር እሱም እንዳለው ወደ ጀልባው ሲቀርብ ዮናሊስ ስምዖን ጴጥሮስ ብሎ ጌታ ወይኔ ኃጢአተኛ ሰው ነኝ ከኔ ራቅ ነው ያለው አትፍራ ከዚህ በኋላ ሰው አጥማጅ አረጋለሁ ነው ያለው አንተ ግን በቅድስና ህይወት አልፈው ከዛ ነው የጠራቸው ነው እያልከው ለምትለው ኃጢአተኞች ሆነው ሳሉ ነው የጠራቸው ኦኬ ጳውሎስ እጁ በደም ተጨማልቆ ሳለ ነው የጠራው ምንም ጽድቅ የለውም ጳውሎስ ምንም ቅድስና የለውም ጳውሎስ ክርስቶስን ሳያገኝ በፊት የኔ ብሎ የሚለው ቅድስና የኔ ብሎ የሚለው ጽድቅ የሚመካበት የለው ቆሮንቶስን የጻፈው ስለዚህ ሐዋርያቱ ከመጠራታቸው በፊት የራሳቸው የሆነ ጽድቅ የራሳቸው የሆነ ቅድስና የሚመኩበት እግዚአብሔርን ደስ የሚያሰኙበት የለም ግማሹን ከአሳጥማጅነት ግማሹን ከተደባዳቢነት ግማሹን ከቀራጭነት ነው የጠራቸው ምንም ነገር የላቸው ምንም ባዶ ነበሩ ጽድቃቸውና ቅድስናቸው የሆነላቸው ኢየሱስ ነው ለኛም ጽድቃችንና ቅድስናችን የሆነልን ኢየሱስ ነው ይሄንን ህይወት ከተቀበሉ በኋላ ስለኖሩት ህይወት አትንገረኝ አንተ ቀድም ያልከው በራሳቸው ቅድስና በራሳቸው ጽድቅ እግዚአብሔር ፊት አልፈው በእግዚአብሔር ፊት ቀርበው ያንን አይቶላቸው እንደጠራቸው አድርገንም ተናገሩ ምንም ነገር አንበረው ሳይፉን ከጁ አስጥሎ ነው ለሐዋርያነት የጠራው ደማስቆ ላይ ሲያገኘው ከጴጥሮስ ከተጠራስ በኋላ አድመጣይ ቆይ ከተጠራ በኋላ ያለውን ህይወትማ ነግራለሁ ከተጠራ በኋላስ ያለው ህይወት በእስር ቤት ሲንከራተቱ የነበሩት ከተጠራ በኋላማ ያው እንደዚህ ነው መከራ ሲያዩ የነበሩት ጽድቅ አይደለም አድመጣ አይደለም መከራ ጽድቅ አይደለም ልብ ብለህ ስማኝ ከተጠራ በኋላ ቅዱስ ጳውሎስ ለተሰሎንቄ ቅዱሳን የጻፈላቸው በእናንተ በምታምኑት ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋ በሌለበት ኑሮ እንደተመላለሰን እናንተና እግዚአብሔር ምስክሮች ናችሁ ይላል ሶሪ በቃሌ ስላልኩት ትንሽ ሐሳቡን አዛብቸው ከሆነ አይደል ነው በእናንተ በምታምኑት ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋ በሌለበት ኑሮ ነው ያለው
ስለ ስሙ መከራን የተቀበሉበትን ያቃለልኩ አይደለም አንተ ቅድም ስትል የነበረው ጽድቅና ቅድስናቸው ታይቶላቸው ነው ወደ መዳን ተጠሩት ወደ እግዚአብሔር በእግዚአብሔር ፊት የቀረቡት ነው ያልከው ሳይፉን ከጁ ላይ አስጥሎ ነው በደማስቆ ያገኘው ጌታ ኦኬ ሳይፉ ላይ ቢፈተሽ ኢየሩሳሌም ላይ ከገደሏቸው ሰዎች መካከል ደም ራሱ እንኳን አይጠፋው ጳውሎስ ሲጠራ በዚህ አይነት ህይወት ውስጥ ሆኖ ነው የተጠራው በክርስቶስ ኢየሱስማ ከሆነ በኋላ አሮጌው ነገር አልፏል ማንንም በክርስቶስ ቢሆን አዲስ ፍጥረት ነው ብሎ ካለ በኋላ አዲስ ፍጥረት ከሆነ በኋላ እንደ እግዚአብሔር ጽድቅና ቅድስና ሊኖር ስለተጠራ በእግዚአብሔር መልክ የተፈጠረውን አዲሱን ሰው ለብሶ በጽድቅና በቅድስና ኑሮ ተመላልሷል ስለ ፍቅር መታወራ ከሆነ በመካከላቸው ጣባል ነበርም ብለም ትል ከሆነ ጣብ ነበር ጣብ ስለሌለ ከዚህ ክብር ጎደሉ አልጎደሉ አልተስማሙም ነበር ተጣልተው ነበር ተጋጭተው ነበር እና ይራበሻሉ በቃ ስለሚራበሹ ምን እነሱ ዝም ብለው ማይረቡ ማይኖሩ ብላተልም አየ ተጣልተው ነበር እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ሌሎቹ ማዋሪያት አንዱ አንዱን ይዞ ለአገልግሎት እስኪለያዩ ድረስ ሆነው ነበር ቢሆንም እንኳን በክርስቶስ ኢየሱስ ካገኙት ህይወት ላይ አልጎደሉ የነሱ ትምክታቸው ኢየሱስ ነው የኛም ትምክታችን ኢየሱስ ነው የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ነው ብሎ ያለው ያንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 1 ቁጥር 30 እና 31 ላይ ገና ያንን በእግዚአብሔር ጥበብና ጽድቅና ቅድስና በተደረገልን በኢየሱስ ክርስቶስ ከማለቱ በፊት የሚመካ በእግዚአብሔር ይመካ ነው ያለው ጴጥሮስ ይመካላው የሚመካው በክርስቶስ ነው ኤርሚያስ ይመካላው የሚመካው በክርስቶስ ነው ክርስቶስ አንድ አድርጎናል ለጴጥሮስ የተቆጥቆ ነው የተቆጠረለት ኢየሱስ ነው ለኔም ጽድቆ ነው የተቆጠረልኝ ጴጥሮስ አምኖ ነው የጸደቀው ኤርሚያስም አምኘ ነው የጸደቅኩትኝ ስለዚህ በእኔ እምነትና በሱ እምነት መካከል ምንም ልዩነት የለም እሱ ያመነውና እኔ ያመንኩት ምንም ልዩነት የለውም አንዱን ጌታ ነው ያመነው አንዱ መንፈስ ነው የጠጣነው አንዱን ጌታ ነው የተከተልነው የራሳቸውን ጽድቅ አይደለም ያቆሙት ለኔም ለጴጥሮስም የቆመልን የእግዚአብሔር ጽድቅ ነው የእግዚአብሔር ጽድቅ የሆነው ክርስቶስ ኢየሱስ ማለት ነው በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ብሎ ያለው ለጴጥሮስም የቆመለት ያ የእግዚአብሔር ጽድቅ ነው ለኔም የቆመልኝ የእግዚአብሔር ጽድቅ ነው ማለት ልዩነት አላደረገም ብራዘር ቅዱስ ጴጥሮስን ያጸደቀ ቅዱስ ጴጥሮስን ያጸደቀ ጌታ ጉዳይ ዲያል ያጸድቅ የታመነ ነው ማለት ነው ያጸድቀኛል ባክ ስለዚህ አንተ ጴጥሮስ አዎ ጴጥሮስ በኢየሱስ ክርስቶስ ጻድቆ አንተ በኢየሱስ ክርስቶስ ካመንክ ማጸድቅበት አንዳች ምክንያት የለም እሱንም በእምነት ነው ያጸደቀው አንተንም በእምነት ነው የሚያጸድቀው ለሱም ሲሞትለት ላንተም ሞቶልሃል ለሱ ቅድስናው ሲሆን ላንተም ቅድስና ይሆናል በቃ ስለዚህ ልዩነት አላደረገም በመካከላችን ሶ እኩል ነን ነው አሁን አንተ አባባለ ከቅዱስ ጳውሎስ ጋር እኩል ነን በቅድስና አንተና ቅዱስ ጳውሎስ እኩል ናችሁ በቅድስና ያለ በቅድስና እኩል ነን በኖረው ህይወት ነው ብለህ ምትል ከሆነ ቅድስና እኮ አልኩ ቀደም የቆሮንቶስ ልብ ብለህ አትጉዳይ ዲያ በተለይ ቁጥር 30 እና 31 ላይ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና እና በዛነት በሆነልን በኢየሱስ ክርስቶስ የሆነው ከርሱ ነው ይላል። ያንተ ቅድስና ማን ነው? ኦኬ ጳውሎስ ኤርሚያስ ጌታን ያሳድድ ነበር አው መጀመሪያ አሳዳጅ ነበር ሳኦል ነበር በኋላ ነው ጳውሎስ የተባለው ጌታን አምኖ ተጠምቆ ነው ጳውሎስ የተባለው አይደለ? ስለዚህ አው እሱ ተጠምቆ ጌታን አምኖ መንፈስ ቅዱስ ወርዶለት የሐዋርያ ሆኗል አገልጋይ ሆኗል አዎ በፊት የማያቃቸው በፊት የነበረውን የነበረውን ህይወት ያንን ህይወት ትቶ በመንፈስ ቅዱስ መሪነት የጌታ ኢየሱስ ክርስቶስ አገልጋይ ሆኗል አዎ አሁንኛ አንተም እንግዲህ በኢየሱስ ክርስቶስ ታምናለህ ድኛለሁ ብለህ ነው የምታምነው ሌሎችም ፕሮቴስታንት ውስጥ ያሉ ሚዘራፊዎቹም ሌቦቹም ድኛለው የሚሉ ናቸው ድኛለው ብለው አገልጋይ የሆኑ አሉ። እነሱም ድኛለው ነው የሚሉት እኩል እንዳንተ። ስለዚህ እኔም ድኛለው ነው የምለው በራሴ እምነት። ግን እንደነ ጳውሎስ እንደነ ጴጥሮስ መንፈስ ቅዱስን በላያችን ላይ ተቀበለናል ወይ? ኢየሱስ ክርስቶስን ያመነ መንፈስ ቅዱስን የተቀበሉ ናቸው እነሱ? አንዴ ተቀደሙ ታዋሪያቶች
ማኔ ተቀብያለሁ ያንተን አላቀ እኔ ተቀብያለሁ አዎ አሁን አንተ የምታደርገው ኤቭሪቲንግ በመንፈስ ቅዱስ መሪነት ነው ምንም ተረጥረ የለው ላንድ አፍታም አልተራጠረው የጌታዬን ድምጽ ሰማለሁ እግዚአብሔር መንፈስ ቅዱስ በእኔ ውስጥ ነው ያለው ሲናገረኝ ሰማዋለሁ በቅዱስ ቃሉ ይናገረኛል በራእይ በህልም በድምጽ ይናገረኛል ኦኬ አንዳንድ ጊዜ ግን ያው አይታወቅም ይሆናል ስትናደድ በመንፈስ ቅዱስ ነው መሪነትን የተናደድከው ወይስ ከውስጥ በራስ ለብቻው ኦኬ የኔ ይሆን አለ የእግዚአብሔር ይሆን አለ በመንፈስ ቅዱስ ይሆን አለ ቅዱስ ጳውሎስ እኔ ይሄንን እኔ አይደለም የሚያልኩት ክርስቶስ ነው ብሎ እንዳለ ወይ ደግሞ ክርስቶስ አይደለም ያለው የኔ ነው ብሎ እንደሚለው ሁሉ ለክ የኔን ስንፍና ነኝ እኔ እንድካም የመንፈስ ቅዱስ ነው ብዬ አለልህ ይሄ መንፈስ ቅዱስ ካለኮ እነዚህ ነገሮችን ታሸንፋለህ አይ ነቅዱስ ጳውሎስ ህይወት ውስጥም እኮ ይሄ ነገር ነበርኩ ነው እነሱ ባጥያት ውስጥ ሆነው አይደለም ወይንም ደግሞ አሁን ንዴት ክርክር ይላል የመንፈስ ፍሬዎች ላይ ጳውሎስ በዘረዘራቸው ላይ ንዴት ክርክር ጸባ አድመኝነት ያለ ይዘረዝራቸዋል እኛ እዚህ ከብዙ ሰዎች ጋር سنከራከር ነው ምንለው አንዳንድ ጊዜ በስሜታዊነት ራሱ ሳይታወቀ ሰዎችን ልታስቀየም ትችላለ እንደማመጥ ወንድሜ እንደማመጥ እሺ ቅዱስ ጳውሎስ አልተከራከረም በሐዋርያ ሥራ መጽሐፍ ምዕራፍ 15 ቁጥር 2 ላይ ተከራክሯል የተከራከረው ክርክር ግን የክፉ ቃል ካፉ አልወጣም ተከራክሯል ግን ክፉ ቃል አልወጣም ካፉ እኔ ስለ ክፉ ቃል አይደለም ይያልኩ ምን ይያለ ነበር የተከራከረው ጥልና ክርክር በሆነ ጊዜ ይላል አይደል ክፍሉ ሄደና አንብበው 15 2 ላይ ጣብና ክርክር የነበሩበትንም ሪዝኑን ጠቅሷል እኮ አቆን የሪዝኑን ሁሉ እኮ ጭምር ምን ነገር ግን ይለ ጥልና ክርክር በሆነ ጊዜ ስለ አዛብ ነው ክርክር የነበረው አዛብን ለምን ይጠመቃሉ አዛብን እንዴት ክርስትና ይቀበላሉ በሚል ላይ ነው የተከፋፈሉት ይሄንን ያሉት ከአዛብ ጋር ነው እንዴ ተከራከረ ኖ ሐዋርያቶቹ ናቸው ጴጥሮስ አዛብን ለአዛብ ነው ወይ በሚለው ላይ ነው መገዘና ለገዘ የሚል ነው ሁለተኛው ክርክራቸው አሁን ከአዛብ ጋር ነው ክርክሩ አልክ አሁን ደግሞ እኔ አይደለም ብዬ ስልክ አይ ሐዋርያቱ እርስ በርስ ናቸው ብለህ አልክ ኖ ኖ አዛብ በሚመለከት ባላቾ አቋም ላይ ኖ አዛቦች መጠመቅ እንትን ጌታን መቀበል አለባቸው የለባቸውም በሚለው እስራኤላዊ ናቸው አይደሉም በሚለው መገረዝ አለባቸው መገረዝ የለባቸውም በሚለው ላይ ነው የተከፋፈለ ኦኬ በቃ ቀልሰማል ቻልከም ዝጋለቆ ቀጥል ይቅርታ ኦኬ ቀጥል ማለት ነው ኦኬ ቀጥል ጥልና ክርክር በሆነ ጊዜ ይላል አይደል ጥልና ክርክር ሆኗል አይደል ማለት ስለ ጥልና ክርክር ሆኗል አይደል ያው ክርክር ተፈጥሯል ጥልና ክርክር ያ ጥልና ክርክር ሆኖ ጥል ብሎ የሚለው ቃል ተብራርቷል እዛው ክርክር ነው ምን አይነት ጥልና ክርክር ነው አቆ አይኔ ሱን እኮ ነው ታይቀ ጥል ብሎ የሚለው ተብራርቷል እዛው ውስጥ ያ ጥል የሚለው እኮ ስድብ አይደለም እኔ መቼ ነው አልኩኝ ግን ተብራርቷል ወይ ነው ያልኩ አልተብራራም ክርክርስ ብሎ የሚለው አሁን በእናንተ ቤተክርስቲያን አትከራከሩ ተብሎ ተጽፏል ብላችሁ እንደምትሉ ታዋሪያቱ አትከራከሩ ተብሎ ተጽፏል ብለው ያለፉበት ጊዜ አለ እምነትን በተመለከተ ስለ መዳን ነው እዛ ክፍል ላይ የሚናገረው በክርስቶስ ኢየሱስ ብቻ በማመን አዛብ አይድኑም የሙሴን ህግ እንዲጠብቁ ለትገርዟቸው ይገባል ብሎ የሚል ጣማማ ትምርተን የሚያስተምሩ በመካከላቸው የነበሩ ነበሩ በአንጾኪያ በሌሎችም የአዛብ አገሮች ባሉ በክርስቶስ አብያተ ክርስቲያናት ውስጥ እንደዚህ አይነት ከሐዋርያቱም ሳይላኩ ከመንፈስ ቅዱስም ሳይላኩ ወደ አዛብ አገሮች ወርደው የሚሰብኩ ነገር ግን የክርስቶስ ደቀ መዝሙርን የታን ተቀበለናል ብለው የሚሉ ሰዎች እነሱን የተከራከሯቸው ስለዚህ በርናባስና ጳውሎስ ከነኚህ ሰዎች ጋራ ፊት ለፊት ተከራክረዋል ጥልና ክርክር ሆኗል ይላል ጥሉ እንግዲህ መላእክት ያመጣ ድረስ ነው የሆነው መላእክት ክርክር ማለት መነጋገር ማለት እኮ ነው መወያየት ማለት ነው ግን ጥል ብሎ የሚለው መላእክት ሁሉ በሐሳብ መላእክት ሁሉ ሆኗል አልተግባቡም ክርክር የሚለው ክርስቶስ መዝገበ ቃላቱን ብለህ ካልከ እኔ አሁን ስር እዚህ ከከተማ ውጪ ወጣ ስላልኩኝ ወደ ሆነ ቦታ ላይ ወጣ ስላልኩ እንጂ ማንም ሰው በመዝገበ ቃላት እንዳያጭበረብር መዝገበ ቃላቱን እንዳለሻምቻቸዋለሁ የቃላት ጦርነቱ አይደለም አሁን የሚጠቅመው እሺ ከዛ ይልቅ አንተ መንፈስ ቅዱስ በአንተ ህይወት ውስጥ አለ ወይ ነው ብለህ ያልከኝ አዎ አለ ነው
يمر بباوروس سيوتوس نبرا على السون حواريان ديهون وانجيل اندي سبك اندي ترى عافين مولتشي نقرها لو اني وانجيل اندي سبك وانجيل اوي ادرغو ترطون يال كلير يهون دمس سمجي اكي بكريستوس يسوس اقانا بقالو اونت بسات اين زمن انداغلقلو لكون يال يني دكامنا يني سنفنا اللوي او نسون يتمكركو يتغسسكو يتماركو كاملاكيم كوند موچيم كهتوچيم يتمكركو يتغسسكو استاكلانو لا بيتروس حواريا ليهون لا تغرزوت حواريا ليهون يسرى وانجيل لا باولوسم دمو لا تغرزوت عذاب حواريا انديهون لا نيم سرتوال بلو انداله لا بيتروسنا لا باولوس حواريا انديهونو يطراچو جيتا انين يونجيل سباكي انديون طرطونيا نو بيامل بارات نطب زغچي مناغرا معناتو وند موچين باستروچين ጠርቷቸዋል አገልጋዮችን ጠርቷቸዋል ተከለኛ ጥሪ የደረሳቸው ሰዎች ጠርቷቸዋል ስለዚህ በጳውሎስ ላይ የሰራ እግዚአብሔር መንፈስ ቅዱስ ዛሬም በእኔ ላይ ይሰራል ኦኬ ስለዚህ አድመጣ እኔ አሁን ስለ ቸርች አይደለም ማውራ ስለኔ ነው ማውራ ያው እነሱን ተጠርተናል ስለሚሉ እኮ ነው አኔ ሌባውን አይመለከተኝም አልኩ ሌባን ታቃለህ አይደል እንዴት እንደምቃወም ሌባን ከኦርቶዶክስም ከፔንቴም ነው የምቃወመው አጭበርባሪ ከፔንቴም ከኦርቶዶክስም ነው የምቃወመው ለዚህ እንደማራራ ታቃለህ ኦኬ ተጠርቻለሁ ብሎ ለተጠራበት ህይወት የማይመጥን ኑሮ የሚኖርና የተጠራለትን ጌታን የማይሰብክ የማያገለግል ሰው እሱን ከኔ ጋር አምጥተህ አታገናኘው እሱን ከብለካልክ እነኚህ ተጠርተናልኛም ጌታ ጠርቶናል ብለው ወንበድና ስራ የሚሰሩትን ወንበዴዎችን ወንበዴ ነው የምንለው እንደናንተ አፋችንን ሸብበን አንቀበጥም እንደናንተ የጅባር እየበጠበጠ የሚያጠጣ ደብተራን እየጠነቆለ እየደገመ አስፈሳሻለሁ አስፈሳሃለሁ አንደርብልከባለሁ ይያለ የሚያሟርት ሟርተኛን ያው ሰውዬ ገብቶ ሲቀድስ ያው ሰውዬ ማህሌተ ጽጌ ገብቶ ከበሮ ሲመታ ሲሽከረከር ስታየው በድሜ ቤተና ይጥብቅልን በረከቶ ይደርብን ብለን አንወጣም የጠንቋይ በረከተኛ ላይ እንዲያድር አንፈልግም እኛ ጋር እንቃወማለን ትክክል ያልሆነ ትክክል አይደለም ቢኒያም ትክክል ባይሆን እዚሁ ጋር ትክክል አይደለም ነው ይምረው ኤርሚያስ ትክክል ባልሆን ትክክል አይደለም ይሉኛል እዚህ ያሉ ወንድሞቼ ኤግዛምፕል ሰጣው በኦርቶዶክስ ነው እኔ ጠይቁ በፕሮቴስታንት ነው ነው ለምን ያንተ ቤት ሲነካለም ታዲያ ታብደለ እኔ ሁለቱን ያንተን እስቲው አድመጣ እኔ ሁለቱንም ነው መነካው እኔ ሁለቱንም ነው የነካው መናገረው አንተ ግን ይሄን ዘይት እየተቀቡ በወጥ ዘይት ነብይ ነን ይያሉ የነብይ አንተ ጋር አለ አይደል እንዴ ቀባሚሮን እየተሰበሰበበት አድመጣ ልክ ነው እንዴት ታረጋቸው አድመጣኝ እኔ እኮ ጴንጤው ጋር ዘይት እየሸጠ ራፊ ጨርቅ እየሸጠ ውሃ እየሸጠ የሚያጭበረብርን ዱርዬ እኮ ትክክል አይደለም ነጋዴዎች ናቸው ሌቦች ናቸው አትስሟቸው አትከተሏቸው ይያልኩ ነው አንተ ጋር የጅባር እየበጠበጠ የሚያጠጣውን ደብተራ ለምን አትናገርም እነ ግርማው እሱን ትክክል አይደለም እሱን ትክክል አይደለም አድመጣ እኔ ጋር ነው አሁን የምትለው እኔ ስላነሳው ነው እንጂ እንደኔ ወጣ ሚዲያ ላይ ለምን አትልም 10 አለቃ ግርማው እንደሞ የተባለ ጠንቋይ ሲጮህበት ህዝቡን አጠማቂያን ነን የተባሉ በየገዳም በየጥያ ጥጋጥጉ በየተራራው ሸለቆ ጥጋጥግ በጭቋንታ እየተከራየች ቀሚሷን ገልባ ከከተማ ሁሉ የምትሄድ ልጅ አገረድ በየቁልቢ ገብርኤል ማነሽ ባለ ስለት እየተባለ ሲያመነዝርባት ለንክስ ሄዳ ሲያመነዝርባት እየዋለ ያደረ የሚመጣውን ደብተራ ለምን አትናገረውም ነው በየመረ እኔ አይ እኔ ጋር መታ አይደለም እዚህ ማለት ያለበት እኔ እኮ አንተን ስላገኘሁ አይደለም እነኚህ ሰዎች ሌቦች ናቸው ይያልኩ ያለሁት ዘይት ሻጭና አራፊ ጨርቅ ሻጭ አጭበርባሪና ሌባ ቤት ከፍቼ አርስታ ኦኬ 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 ችግሩ እናንተም ጋር እኛም ጋር አለ ነው አይደለ ኤርሚያስ አለ እኔ ሁለቱም እናንተም ጋር እኛም ጋር አለ ይንስማማለው ግን ሰዎችን አይዲያ መስማማት ሰውን ከቤተ ክርስቲያን ማራቅ አይሆንብህም አንተን ጥያቄ ምንድነው የምትጠቀምበት አንተን ጥያቄ ልጠይቃ ነው አንተ ምን የሞራል ብቃቱ የለህም ካለህ እኔ ማደርገውን እስኪ አድርግ እኔ ማደርገውን ቢያልኩ ያፌ ሞልቼ ነው የምነግርህ በዚህ 7 አመት የሶሻል ሚዲያ ውስጥ ካወከን ጊዜ ጀምሮ ታቀኛለህ ሶሻል ሚዲያ ላይ ስናገር ሐሰተኞች ነቢያት አጽኖ ሰጥቼ ተከላ አደረሩን በየስናገር ሰምታል አልሰማህም እስከዛሬ ለህሊና መስከረ እስኪ ባጭሩ መልስልኝ እኔ 7 ፌስቡክ ላይ ሁላንም አቀ ኦኬ ስለዚህ ስናገር ሐሰተኞች ነቢያት ስናገር ያው እግዚአብሔር በብዙ ሰዎች ይጠቀማል ኤርሚያስ ላይ እኔ እግዚአብሔር እየተጠቀመ ነው ብዬ
መለማመጥ እኔን ያልኩ እኔ ስለኔ እንድትመስክርልኝ ፈልጌ ሳይሆን እኔ ሐሰተኞች ነቢያትን እና የሐሰተኞች አስተማሪዎች ለመምዳቸውን ትምርታቸውን የረከሰ ትምርታቸውን የረከሰ አስተምሮታቸውን ለመምዳቸውን ተከለ አይደለም ብዬ ስናገር በዚህ 7 አመት ውስጥ ሰምታል አይደል? ናው ሰማው ግን ምን ለውጥ አመጣ ነው? ለውጡንማ አንተ ባታየው እኛንን የምናየው። ኦኬ እኔ ይህንን እንዳደረግ ሁሉ እኛ ቤት ያሉትን ወንበዴና ነጋዴን በነቢይ ስም በፓስተር ስም ተጠርቶ የሐሰት ትምህርት የሚያስተምር የሐሰት ትንቢት የሚተነብይ ቁሳቁስ የሚሸጥ በክርስቶስ ደም ይሄኛው ተቀይሯል ይሄኛው ተለውጧል ብሎ የሚል ነጋዴ ያለ ርኅራሄ ቃለ እግዚአብሔርን መሰረት አድርጌ በውስጤ ባለው በመንፈስ ቅዱስ የእግዚአብሔርን ሕዝብ አስጠነቅቃለሁ፣ አነቃለሁ፣ ሌቦች እንዳይበሏቸው እናገራለሁ። አንተ ግን በኦርቶዶክስ ቤተክርስቲያን እንደዚህ የሚያደርጉ ተመሳሳይ ድርጊት የሚያደርጉ ስንት ደብተራና መተተኛ ጠንቋይን አንድ ቀን ቤትህን ከፍተህ ተቃውመ ታውቃለህ? በእውነት ነው የምነግርህ ኤርሚያስ፣ እንደዚህ ሀሳቡ በእርግጥ ይመጣብሃል። ሀሳቡ ይመጣብኛል፣ አንዳንድ ጊዜ ይመጣብኛል። ግን ምንድን ነው መሰለህ፣ እውነቱን ነው የምነግርህ። እኔ ማን ነኝ? አንተ በጣም የሆነ ታይም ላይ አንድ ነገር ልንገርህ። አንተ የሆነ ነገር እያስተማርክ ነበረ እዚህ እንትን ላይ በገድላቶች ላይ እንደዚህ እንደዚህ እያልክ እያነሳ ነበረ እና ብዙ ነገሮችን አያለሁ፣ አነባለሁ። አንተን ብቻ አንተ ስለተናገርክ ብቻ ሳይሆን ቤተሰቤ ሁሉ ስለሚያነብ ቤታችን መጽሐፉ አለ፣ እኔም ጋር አለ፣ አሁንም አለኝ፣ አነባለሁ። እነዚህ መጽሐፍቶችን እንደው አውጥቼ ቤተክርስቲያን በር ላይ እነዚህ መጽሐፍቶች እንደው በቀዳቸው እና ለሰዎች ባሳይ ብዬ አንድ ቀን በጣም በሰይጣናዊ መንፈስ ነው እንደዛ መጣብኝ። ግን ምንድን ነው የምልህ፣ እግዚአብሔርን ነው የምልህ ኤርሚያስ፣ በጣም ጸሎት ላይ ነበርኩ። እኔ ማነኝ አነህ የሚል ራሴን የሚወቅሱ መልእክቶች መጡልኝ። ራሴ ጸሎት ላይ ነበርኩ፣ አጋጣሚ ሆኖ ማለት ነው። እና መጽሐፉንም እየጸለይኩ ነበረ። ከዛ እኔ ማነኝ ብዬ ራሴን ወደ ውስጥ መመልከት ጀመርኩ። እኔ ማነኝና ነው ኦርቶዶክስ ላይ ገብቼ ይሄ መጽሐፍ ትክክል አይደለም ብዬ ቤተ ክርስቲያን ፊት መጽሐፉን ቀዳድጄ የማሳየው? እኔ ማነኝ? ምን አቅም አለኝ? ምን መንፈሳዊ አቅም አለኝ? ይህን ማድረግ የሚችለው እግዚአብሔር ነው። ሌላው የማቴዎስ ወንጌልን ሁልጊዜ ሳነበው እጽናናበታለሁ። ልጨርስና ትነግረኛለች። ይህን ጥቅስ ልንገርህ፣ በስንዴ መካከል እንክርዳድን ጠላት ዘርቶበት ሄደ። ስለዚህ አጫጆቹ ሰራተኞቹ ስንዴውን ከነ እንክርዳዱ መቁረጥ ይችላሉ ወይስ ስንዴውን ከእንክርዳድ መለየት ይችላሉ? ሁለቱንም አይችሉም። ስለዚህ ጌታ የሚለያቸው ነገሮች አሉ። ጌታ ራሱ በጊዜ ሂደት የሚያጠፋቸው፣ የሚቀይራቸው፣ የሚያስተካክላቸው ነገሮች አሉ። በጌታ ብቻ የሚስተካከሉ አንዳንድ ጊዜ መጥፎውን ነገር ስታጎላ ጥሩውን የሚሰሙትንም አታክ ልታደርግ ትችላለህ። ብዙ አማኙን ጠቅላላ ከቤተ ክርስቲያን ልታስወጣ ትችላለህ። የክርስቶስን ተከታዮች ተጠራጣሪ እንዲሆኑ ልታደርግ ትችላለህ። ቀዳሹን እሰድባለሁ ብለህ መቅደሱን ልትሰድብ ትችላለህ። ምክንያቱም ቀዳሹን የሚገኘው መቅደስ ውስጥ ስለሆነ ቀዳሹ ጥፋት ሊኖርበት ይችላል። አጥያተኛ ሊሆን ይችላል፣ ወንበዴ ደብተራ ሊሆን ይችላል፣ ጠንቋይ ሊሆን ይችላል። ቀዳሹን እኮ እዛ ቦታ ላይ ከነ ኃጢአቱ ችሎ እንዲቀድስ እያደረገ ያለው እግዚአብሔር ነው። የእሱ ቅድስና አይደለም እዛ ቦታ ያቆመው። ፈጣሪ ትንፋሹን አንቆ እዛው መግደል ይችላል፣ ማጥፋት ይችላል። በእግዚአብሔር ቸርነትና ምሕረት ነው ያ ሰው እዛ ቦታ ላይ ቆመው። አማኙስ እሱ ከሌለ እሱ ኃጢአተኛው ሰውዬ ከሌለ ቤተ ክርስቲያን ውስጥ ገብቶ እንዴት ጸሎት ያደርጋል? እግዚአብሔር ይጠቀምበታል። እኔ ማነኝና ነው ሰዎችን የምቃወመው? ነው እኔ መንፈሳዊ ምሪት ነው። እሱ ጥሩ ነው። አሁን ምንድን ነው ያንተን ምንነትና ያንተን ማንነት በደንብ ስላላወቅ ማን እንደሆንክ የምታደርገውን ነገር መጽሐፍቶችን ብትቀድ የሐሰት ትምህርትን ብትቃወም
ሐሰተኞች ሰዎች ድርጊታቸውን በትቃወም ተገቢ ይሆን ነበር ግን ያልተቃወምከው እኔ ማነኝ ብሎ ወደሚል መጣህ ምክንያቱም ከነሱ የተለየ ህይወት የለም ሁለተኛ ይሄንን ደግሞ ለመቃወም የተጠራህበት ጥሪ የለም የተሰጠህ ጸጋ የለም ለእግዚአብሔር መንግስት አገልጋይ ሆነህ አልተሾምክም በትሾም ኖሮ ቺናስ ምረዲ በትሾም ኖሮ እኔ ማነኝ አትልም ለምሳሌ በሐዋርያ ሥራ መጽሐፍ ምዕራፍ 20 ቁጥር 28 ላይ እኔ ከሄድኩ በኋላ ለመንጋው ማይራሩ ጨካኝ ተኩላዎች ከውጭ እንዲገቡባቸው ከመካከላቸው እንዲነሱ አውቃለሁ ታዲያስ እናንተ ግን ለራሳችሁና ለመንጋው ተጠንቀቁ መንፈስ ቅዱስ ጳጳሳት አድርጎ ለሾማችሁ በሾማችሁ ለራሳችሁና ለመንጋው ተጠንቀቁ ይላል አያሁን አንተ ነህ ማንኛ አልከው የመንፈስ ቅዱስ ሹመት አልደረሰህም አልሾመህም ይሄን ስራ ለመስራት አልተጠራህም ይሄን ስራ ለመስራት ምኞቱ በውስጥ መጣ ያ የመጣው ምኞት የሰይጣን ምኞት ነው አልክ ሰይጣን ነው የተጫወተብህ ማለት ነው ሲጀምር ሰይጣን ገድላትን ቀደዳ አይልህም የራሱ መጽሐፍቶች ስለሆኑ ማለት ነው አይልህም ሰይጣን መጽሐፍ ቅዱስን ነው ቀደድ የሚልህ እንድትቀድቅ አደረገ ግን ሰይጣናዊ ነው ብለህ ያልከው ሐሳቡ መጥቶብህ ነበር በገድላቱና በድርሳናቱ ውስጥ የተጻፈው ሰይጣናዊ የሆነው ዕውቀት ስላየ ነው አንተን ያበሳጨ ኤርሚያስ አይ ቲንክ እኔን እንትን ማጣቀምና የራስን ኦፒኒየን ማውራት ይችላል እንደማመጣ ኦኬ እንደ ራስህ ያልከው ላይ ነው የምነግርህ እኔ ሌላ ምንም ያልኩ ነገር የለም እኔ ነገርኩ ነገር ከሰማህኝ የኔን አይዲያ አግብቷል እንትን ማለት ኦፒኒየን ወደ ራስህ ማጣፍ ለምንድን ነው ያን ማድረግ ያልቻልከው ባጭሩ ሌላውን ልተውሽ ባጭሩ ያን ማድረግ ያልቻልከው አልተሾምክም አልተጠራህም ይሄን ስራ ለመስራት እግዚአብሔር አልጠራህም ለአገልግሎት አልጠራህም አንተ ክርስቶስ አገልጋይ አይደለህም የወንጌሉ አገልጋይ አይደለህም የወንጌል ባላደራ አይደለህም አየህ ሹመት አልተሾምክም በመንፈስ ቅዱስ ጥሪ አልደረሰህም የምታገልግልበት የጸጋ ስጦታ አልተሰጠህም ኦኬ ጥሪ ቢሰጥህ ተክለኛ ጥሪ ያላቸው ሰዎች እኔ ማነኝ ይያሉ ራሳቸውን ያመዛዘኑ አይናገሩም ለምሳሌ ከብሉይ ኪዳን ጀምረለ ተክለኛ የነቢይነት ጥሪ እንዳለው የሚያውቀው እሱ ነው በኋላ ለኛ ስለተጻፈልን ያወቀው በአካብ ዘመን የነበረው ቴስቢያዊው ነብዩ ኤልያስ እስራኤል ካምልኮተ እግዚአብሔር ርቃ ጣዖትን ያመለኩ በእስራኤል ተራሮችና ኮረብቶች ላይ ያጠኑ በነበሩበት ሰዓት ላይ ድንገት ነው የወጣው ሌሎችም ነቢያት ድንገት ነው የተነሱት እግዚአብሔር ድንገት ነው የሚያስነሳቸው እና እስራኤል ከጥቂቶች በስተቀር አብዛኛው እኔ ብቻዬን ቀርቻለሁ ስኪል ድረስ የሚያደርግ የኃጢአት ርኩሰት ነበር ያደረጉ የነበሩት እና እኮ እንዳንተው እኮ አይምሮ ያለው ሰው ነው ኤልያስ እንደኛው ሰው ነበር እኮ ይላል በያዕቆብ መልእክት ላይ ሰው ነው እንደኛ እኔ ምን አገባኝ እስራኤል ይኸው በሙሉ ህዝቡ ሁሉ በሙሉ አመጾ ከዳን እስከ ቤርሳቤ ያለው ጣዖት ያመለኩ ነው አሁን በእኔ ይሆናል ወይ እኔ ማን የሱ ተቆርቋሪ ያደረገኝ አርፌ መቀመጥ አልችልም እና በቃ ብሎ ሲልመጠመጥ አታየውም ትክክለኛ የነቢያት ጥሪ ውስጡ እንዳለ ስለሚያቅ አንድ ብቻውንም ቢሆን ብቻዬን ቀርቻለሁ ብሎ ብያለ ብሎ ቢልም ግን እሱ ያላያቸው ሌሎች አሉ በጣም ብዙዎች እግዚአብሔር እንደነገረው 7000 ምርጦች ለኔ ያስቀርቻለሁ ብሎ እንዳለው ግን አንድ ብቻውንም ሆኖ ተጋፈጠ እውነትን ማለት ነው እኔ ማነኝ ያለ ዛ ሲጥመለመል አታየውም አይ ጥሪ ስለደረሰው እኔ ማነኝ ምናም ነገር ብሎ በድሜ የበለጡ ከሱ ይልቅ የበረቱ ዕውቀት ያላቸው ከሱም በፊት የነበሩ ነቢያት ሁሉ ጭምር እነሱን እየጠቀሰ እኔ ማነኝ እንግዲህ እኔ ምን ላደርግ እችላለሁ እግዚአብሔር እንደዚህ ህዝቡ እንደዚህ ከሆነ እኔ ምን ላደርግ እችላለሁ ብሎ አይደለም ያለው አንድ ብቻውን ሆኖ እግዚአብሔርን ይዞ እስራኤልን ሙሉ በሙሉ ወደ ቀርሜሎስ ተራራ ላይ ሰብስብልኝ ብሎ በእግዚአብሔር ቀናት የተነሳ ነብይ ስለሆነ በዘመኑ ስራ ሰርቷል እግዚአብሔርም ባሪያውን የዚህን ዓለም ሞት እንኳን እንዳይቀምስ ወስዶታል በእሳት ሰረገላ ጥሪ ስለዚህ ቅዱስ ጳውሎስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ አለ የክርስቶስ አገልጋይ ስትሆን ለክርስቶስ መንጋ ትጠነቀቃለህ ራስንም ትጠብቃለህ ህዝቡንም ትጠብቃለህ የጥበቃም ስራ ነው ስለዚህ አሁን በተሾምኩበት ወንጌል እንድሰብክ በተሾምኩበት ያሰት ትምህርት የክርስቶስን ቤተክርስቲያን እንዳይበጠብጣት የሚሰማኝን ትውልድ አነቃለሁ
አነቃለሁ እናገራለሁ የስተተን አሰራር እቃወማለሁ የስተተን ትምርት እቃወማለሁ እኔም ተሳስቼ ከሆነ ወንድሞቼ ተሳስተዋል ብለው ሲሉኝ እታረማለሁ አስተካክላለሁ እኔ ማነኝ ይያልኩኝ ትህትና በሚመስል ጥሪ ደርሶኝ ሲያበቃ አልጥመለመልም አየ አንተን እንደዛ እንዳትል ያደረገ ምንድነው ጥሪ ስለሌለ ነው ሰማይ አልተቀበለህም ባገልጋይነትህ የመንፈስ ቅዱስ ኃይል ህይወትህን አልነካውም ቢነካው ኖሮ አይደለም ያን መጽሐፍ መቅደድ አይደለም እነ ኤልያስ ጣዖታትን ነው የቀለጣጠሙ እንዲሰብሩ ያደረጉት የተጠሩት ነገስታት የንጉሱ የይሁዳው ንጉስ ኢዮስያስ ጣዖታትን ነው የቀለጣጠሙ የጣሉት እርኩሰታቸውን ያፈረሱት እነ ንጉስ አሳፍ የይሁዳው ንጉስ አመጻቸውን ሁሉ ነው ከመድሪቱ ላይ ያጸዱት እነ ህዝቅያስ ነሁሽታ ብለው ነሐሱን የነሐሱን ባር ቀለጣጥሞ ይሰሩት እኔ ማን ነኝ አባቶቼ ከሙሴ ዘመን ጀምሮ ሲያጥሙለት የነበረ ነው እኔ ቅራቅምቦ ነኝ እኔ ሸምበቆ ነኝ እኔ አንበጣ ነኝ እኔ ጊንጥ ነኝ አላለም ህዝቅያስ አየህ ሲጠራ የ25 ዓመት ጎልማሳ ሆኖ ቢጠራም አድቅቆ አድቅቆ ከናቱ ቤት ከናቱ ጣዖት ነው የጀመረው እነ ጌዲዮን ከአባቱ ቤት ጣዖት ነው የጀመረው አማልክቱን አጸዱን በመቁረጥ በሌሊት ማለት ነው በቀን ከቆረጠው ሊያዩት ነው ለልጆቼ ሰሞኑን መጻፈ መሳፍንት እሱ ነው ማስተምራቸው የነበረው ከአባቱ ቤት ከዘርከቱ ልዱ ማለት ቅቤ የሚቀባለትን እግዚኦ ይያሉ የሚደፉለትን ጌዲዮን በሌሊት ወጥቶ ቆራርጦ ጣለው ለምን ጥሪ ደርሶታል ሰውየው በመንፈስ ቅዱስ የተቀባ ሰው ነው እነኚህ የጠራው አባቶች ዝም ብለው በወኔ በስሜት ተነስተው አይደለም ያደረኩት በመንፈስ ቅዱስ ተጠራ ነው ዝብተው እኔ ማንኝ አትል እኔማ ማንም ነኝ እኔ አንተማ ማንም ነህ ጳውሎስም እኮ ማንም ነህ ኤልያስም ማንም ነው እኮ ግን እግዚአብሔር ጠርቷቸው አለ አገልግሎት ስለዚህ አንተ እንደዛ ያላደረከው ስላልተጠራህ ነው ባጭሩ ሐሰተኞችን ማትቃወመው ደብተራን ማትቃወመው ስላልተጠራህ ነው አይመረው አይመርኩክ ይያለ ከአጋንንት ጋራ መልካ ሳጥናኤልን ሲደግም የሚያድር ደብተራ ማታ ማህሌት ሲቆም ቀን ወረብ ሲመልስ ጽናጽኑን ይዞ እንዲዘንጠፍ ዘርጋ ሲል ከሰማይ የወረደ መላእክት ይመስላል ውስጣቸው በኖራ የተለሰነ የመቃብር ድንጋይ የሚመስሉ ግብዞች ናቸው የአጋንንት ማደሪያ እንጂ የመንፈስ ቅዱስ ማደሪያ ያልሆኑ ማለት ነው እግዚአብሔር የፈጠራትን ሴት በእውነተኛ ፍቅር በትዳር ተስስር ቤተሰብን ጠይቀው ሳይሆን በአጋንንት መተት ደግመው በመስተፋቅር አፍዘዘው ሴቱን ሁሉ ባል አልባ አድርገው እነሱ ወስደው ጭናቸው ውስጥ ያስገቧቸውን ወንዶች ወይ ሴቶች ሌላ ወንድ እንኳን ራሱ እንዳይጠይቃት አድርጎ አስሮ የተቀመጡ በጣም ብዙ እስረኞች አሉ። ሁሉንም አስራዋቸዋል። ከሁሉም ጋራ አንድ ቀን ወይ ድንግልናው አለ መውሰድ ወይ ከሷ ጋራ ያለውን እርኩሰትን በመዳራት አንድ ቀን ቀምሷታል። ያው ሰጥተዋልሽ ማለት ነው። ከዛስ በኋላ እሷ ጭን ውስጥ ሌላ ወንድ አይገባም እሷን ለተዳር የሚጠይቃት ወንድ የለም ብዙ ኦርቶዶክሳውያን ስሙኝ እዚህ ውስጥ ያላችሁ ብዙዎች እስረኞች ናችሁ የነሳ አባትሽ የተባለው ሲያመነዝርብሽ ዝም ብለሻል ይሄንን አመንዝራ ጥምጥሙን አውልቀሽ ነበር እንደው ቢቻል እንደ ብሉይ ኪዳን በሽመል ወገቡን ቆርጠሽ ብትዩ አንቺ ላይ እንዲያመነዝርብሽ አይደለም አማኑኤል ንሳ አባት ያደረገው ቃል እግዚአብሔር ሊያስተምርሽ እንጂ ደብተራው ሲደግምባችሁ በፈስ ነው ያለ ፈስ በፈስ አረግሻለሁ ይሄ ምስጢር ካወጣሽ በኋላ ብሎ ስንት ጉድ ነው ያለው እዛ ቤት እዚህስ እኛ ጋር እንዲሚያደርግ ካለ ነውሩን እኔ ገልጣለሁ ሌሎችም ወንድሞቼ ይገልጣሉ በአስማትና በድግምት እዚህ የሚያስፈራራ የለም ኢየሱስ የእግዚአብሔር ልጅ ጌታችን ስለሆነ ማለት ነው ስንቱን እስረኛ አርገውታል ስንቱን ለገበያ ደግምልሻለሁ ብሎ ኮከብሽን አውቅልሻለሁ ጀዲ መሬት ነው ቀውስ ነው ሰምቡላ ነው እያሉ አይመረው አይመርኩክ የእናቷን ስም አምጣልኝ ከብልቷ ላይ የተላጨችውን ጸጉር አምጣልኝ ያለ ግልጽ አድርጌ ነው የምናገረው እነሱ ሲመትቱበትና ሲሰሩት ያላፈሩበትን እኔ እርኩሰታቸውን ፍሬ የሌለውን የጨለማውን ስራ ስገልጠው አላፍርም ከብልቷ ላይ የተላጨ ጸጉር አምጣ እደግምልሃለሁ ለዘላለም ካንተ ውጪ ሌላ ወንድ እንዳታይ አድርጌ አስራታለሁ ብሎ የሚሉ መተተኞች አስማተኞች በድግምት የሚጠነቁሉ ጠንቋዮች የት ነው ያሉት? ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ማለት ነው። ከጳጳሳቱ ከቆሞሱ ጀምሮ ከካህናቱ ጀምሮ ሁሉም አይደለም እያልኩት ያለሁት እግዚአብሔርን የሚፈሩ በጣም ብዙ ቀሳውስት መነኮሳት ጳጳሳት አሉ ዲያቆናት ካህናት አሉ ምዕመኑም ልክ እንደዚሁ እግዚአብሔርን የሚፈራ አለ።
የዛን ያህል ግን ቤቱ ሞልቶት ያለው የት ነው ያለው ብለህ ተዛ ነው ያለው። ለገበያ ቢሆንስ የምትቀመጭበት መደብር ስር በጥቁር ባብ ጭንቅላት ደግምልሻለሁ፣ በኤልያጽም ደግምልሻለሁ፣ የጅብ ቆዳማ በደንብ አምጡ ብሎ ጅብ በሞተበት ቦታ ሁሉ ቆዳውን ለመክፈፍ የሚሯሯጥ እኮ ባለማህተሞቹ የተባሉ ናቸው። ቢሎ ይዞ የሚሯሯጥ የሞተ ጅብ ባለበት ቦታ ሁሉ ቅንድቡ አካባቢ ቆርጠህ አምጣ እየተባለ ለብልቱ አካባቢ ካገኘኸውማ እሱን ሙሉ በሙሉ ከነ ቃጭሉ ይዘኸውና እሱን ወስደህ ጣሪያ ላይ ታንጠለጥላለህ። በሁለቱም ቦታ ላይ ደግምልሃለሁ። ከዛ በኋላ እንዳለ ሲሳይነ ዘለለለ ተነያልክ በቤት ትበላለህ ብሎ ይላል። ፈልፈልቱ ሁሉ ማለት ነው። የት ነው ያሉት እንደዚህ አይነት? እዛው አብሬያቸው ነበርኩ። እነኚህን የመናገር የሞራል ብቃት አለ ወይ? የለህም። ለምን አልተጠራህም? ስትጠራ ነው የምትናገረው፣ ስትጠራ ነው የምትናገረው። አየህ፣ የእግዚአብሔር ወገን ስትሆን ትውልዱ ያሳዝናል። እግዚአብሔር በፈጠረው ፍጥረቱ ቤተ ክርስቲያን ተብላ በምትባለው ውስጥ ይኸው ሰውዬ ስቡ ወውዱስ እያለ ጸናጽናውን እየወረወረ አቤት የተክሌ ዜማ፣ አቤት የጎንደር ዜማ፣ አቤት የደብረ አባይ ዜማ፣ እዝልና ግዕዙን አራራዩን እኮ አዥጎደጎደው ይባላል። ሰውየው ጠንቋይ ነው አልኩ፣ ጠንቋይ ነው። ቅዱስ እግዚአብሔር አብ ከሰማያት እጁን ያከበደበት ምናልባት ይመለስ ይሆን ብሎ ለህይወት የሚሆን ንስሐ ሰጥቶት እየጠበቀ ያለ ባይመለስ ግን አስማተኞችና መተተኞች ሞራ ገላጭና ጠንቋዮችን ከህዝቤ መካከል እነቅላለሁ ብሎ እንዳረ እግዚአብሔር ይነቅላቸዋል። እየነቀላቸውም ነው ያሉ። የት ነው ያሉት? ኦርቶዶክስ እናንተ ጋር ጳጳሱ ቢሳሳት ማንም ሰው አይናገረውም። ቄሱ ቢሳሳት ማንም ሰው አይናገረውም። በትምህርት ይሳሳት፣ በኑሮ ይሳሳት፣ የት ላይ ማንም አይ ሰው አይናገረውም። እኛ ጋር አለን። ፓስተሩ ከተሳሳተ ተሳስቷል ይባላል። ኤርሚያስ ከተሳሳተ ተሳስቷል ይባላል። ጴንጤ ቤት ቀልድ የለም አልኩ ወንድሜ። ቀልድ የለም። በፍቅር እንነግረዋለን። ትክክል አይደለም አንተ ተመለስ እንለዋለን። ትክክል ኢየሱስ ነው። ትክክል ወንጌል ነው። የሰበሰበን ወንጌል ነው። የሰበሰበን የአብ ልጅ ኢየሱስ ነው። ከዓለም ርኩሰት ያመለጠ ህዝብ ነው ያለው። ፓስተሩ በምእመኑ ላይ ሰልጥኖ እናንተ ከኔ በታች ናችሁና አፋችሁን ያዙ የሚባል ነገር እኛ ቤት የለም። አንድ ካህንን እኮ ትክክል አይደለም ያደረግከው ብለህ ካልክ እኮ አንቀጸ ንስሐ የሚባል መጽሐፍ ጽፈው እኮ አስቀምጠዋል። በአንቀጸ ንስሐ አስፈራርቶ ካህኑ ሲያመነዝር እሱን ማንም የሚጠይቀው የለም። ይራይ ከአይነ ሞት ወይ ትረከብኪ ኩነኔ እያለ ኤርሚ በየሴቱ መጀመሪያ ላይ ስትጀምር ያልከኝን ታስታውሳለህ? ስለ አንተ ስጠይቅህ ምንድን ነው ያልኩህ? ስለ አንተ ስጠይቅህ እኔ የማደርገውን ነገር ፈጣሪ ነው የሚያውቀው። ቅዱስ ስለ ጽድቅ ቅድም አንስቼ ገላትያ ላይ ያለውን አንስቼ ስጠይቅ እንደዛ ብለ ሁሉም ደግሞ የየራሱ የሚያደርገውን ፈጣሪ ያውቃል ብላል። ሁላችሁ አድመጣኝ። እኔ አሁን ባለሁበት ምድር ላይ በሰው ህዝብ በሰው ፊቱ ስለሆነ የምኖረው ባለሁበት ቤተክርስቲያን በማገለግልበት ከፓስተር ጀምሮ መጠየቅ ትችላለህ። ሌሎችም ደውለው ሁሉ የጠየቁ አሉ። ከአሜሪካ ደውለው ጠይቀዋል። እስቲ አኗኗሩ ምን ይሆን ብለው ኢቨን አማኞች ሁሉ ጭምር ሳይቀር ማለት ነው። በምን አይነት ህይወት ነው የሚኖረው? እውነት ልጆቹ የእሱ ልጆች ናቸው ወይ? ሁሉ ሁሉ ብሎ ይጠይቃል። ልጆች ጋር ሁሉ መጥቶ ማለት ነው። ሚስቱ እውነት የእሱ ሚስት ነች? አንዱ ቅድም ታች ሲጽፍ ነበር፣ የአባትህን ሚስት መልስ እያለ ከታች ሲጽፍ ነበር። አንድ ሰው ቅድም እዚህ እያየው ነበር። የአባትህን ሚስት መልስ ምን ማለት ነው? እናትህን ያገባሁ አንተ ነህ እያለ ማለት ነው። አሁን በክፉ መንፈስ ተበሳጭቶብኝ ተቆጥቶብኝ እንደሆነ በደንብ ይገባኛል። አሁን ለእንደዚህ አይነት ተራ መልስ እኔ መልስ የለኝም። አየህ፣ በእግዚአብሔር ጸጋ በክርስቶስ ኢየሱስ በተሰጠኝ ጸጋ ከነ ድካሜም ጭምር በእግዚአብሔር ጽድቅና ቅድስና ኑሮ እንድኖር ዓለማዊ ምኞትን ኃጢአትን ክጄ የተባረከው ተስፋዬን ኢየሱስ ክርስቶስን እየተጠባበኩ በአሁኑ ዘመን በጽድቅ እንድንኖር የተሰጠን ጸጋ ስለሚያስተምረን በምኖርበት ምድር ላይ ያሉ ሰዎች ናቸው የመሰክሩት። ኦርቶዶክሳውያኑ፣ እስላሙም፣ ነጮችም፣ ጥቁሮቹም የእኛዎቹም አማኞች ማለት ነው። ኦኬ፣ ኃጢአታቸው ግን አድምጠኝ። ኃጢአታቸው የተገለጠስ? ቆይ ስማኝ፣ ኃጢአታቸው የተገለጠስ አስማተኞች አሉ የሉም? እስኪ ባጭሩ መልስልኝ። አሉ የሉም? በኦርቶዶክስ አስማተኞች አሉ የሉም? የሚታወቁ አስማተኞች በደንብ አሉ አሉ። ብፁዕ አቡነ አብርሃም የሉም ብለህ አትልም? እነኚህ ሰዎች አብረናቸው ስለኖርን ነው የምናውቃቸው ወይስ በማህበረሰቡ ዘንድ ሁሉ ህይወታቸው በግልጥ ይታወቃል?
ይታወቃል እኮ ግን ምንድነው የማወቅ አቀማችን ይለያያል እንጂ ይታወቃል የሚታወቁ አሉ። ጉድ አይዲያ የብፁዕ አቡነ አብርሃምን እስቲ እዚህ ጋር አሰማ። እሳቸውን ብቻ ሰማሁስ ካሁን ከአባቶች መካከል አንድ ጥሩ መልካም ነገር አገኘሁባቸው በያልኩ አባት ማለት ነው። እስቲ ይሄን በተመለከተ ዝግጅታችን አሉ መልካም ነው ሰዎች። አይኔ አልሰነያለ እኔ አልሰማሁም። እንግዲህ በቤቱ ካንተ ይልቅ እኔ ነኝ ያደኩትኝ በቤቱ የብፁዕ አቡነ አብርሃም አንዴ ተጠብቀኝ። ተፈቶ ችግር የለም ያባታችን አንዴ ተጠብቀኝ። በነገራችን ላይ መልካም መልካሙን ነገር ማውራት ነው የበለጠ ነገሮችን የሚያስወግዳቸው እንት ክፉ ነገሮችን ማጉላት የምን አጽንታችሁ ብዙም ጥቅም ያለው አይመስለኝም። ለምንድን ነው እዚህ ያልኩት? ኦኬ ስታወጣ ቪዲዮን አረልና ገር ኤርሚያስ ዲድ ትንሽ እንኳን ልተንፍስ። ኦኬ አሁን ይኸውልህ ኤርሚ አሁን አንተ ጥፋተኛ አለ ብለሃል። ያ ጥፋተኛ አለ፣ ጠንቋይ አለ፣ ኃጢአት የሚሰራ ደብተራ የሆኑ አሉ፣ በስተት መንገድ ላይ ያሉ ሰዎች አሉ። ለምን አትቃወማቸውም ነው ግን? ቆይ ልነግር ነው እኮ ኤርሚያስ ልነግር ነው ኤርሚ። ይኸውልህ ግን እነዚህን ሰዎች ምን ያህል ፋክት አንተ እርግጠኛ የሆንክባቸው የያዝካቸው ሰዎችን ትቃወማለህ። ግን በሰዎች መካከል አሁን ኦርቶዶክስ ውስጥ ብዙ አገልጋይ ነው ያለው፣ በጣም ብዙ መልካም የሆኑ አገልጋዮች አሉ፣ በጣም የእግዚአብሔርን ቃል በትክክል የሚያገለግሉ አማኝ የሆኑ ሰዎች አሉ። አጥፊዎች ደግሞ አሉ፣ ሰዎችን ወደ ስህተት የሚመሩ ደግሞ አሉ። የሉም እያልኩ አይደለም። ይሄ እኮ ሁላችንም ጋር ነው ያለው። እናንተም ጋር ስትመጡ በጣም ጻድቅ የሆኑ ፕሮቴስታንት ሰባኪዎች አሉ፣ በየእስር ቤቱ በየቦታ የሄዱ የሚሰብኩ ጻድቅ የሆኑ አሉ፣ እውነተኛ ሌቦችም ደግሞ አሉ። ኧረ ኤርሚያስ ላውራ ቆይ፣ አድመጠኝ አድመጠኝ። ግብዝ ሆነህ እዚህ የግብዝነት ጨዋታን አትጫወት። እሺ እሺ። እኔ ሌላውን ተው፣ ሌላው ጴንጤ እንኳን በዚህ ጉዳይ ላይ አይናገርም ብለህ ብትል፣ ሌላው ጴንጤ አይናገርም ብለህ ብትል፣ ከጴንጤዎች ይሄው እኔ ያለው ሰባት ዓመት ሁሉ ታቀኛለህ። ሐሰተኞች አስተማሪዎችና ሐሰተኞች ነቢያት ልምምዳቸውን እቃወማለሁ። አንተ የሚዲያ አገልጋይ ነህ አይደል? ከእስላሞች ጋር ዲቤት ታደርጋለህ። ለምንድነው የኦርቶዶክሳውያንን ጥንቆላና መተት አስማታቸውን የማትቃወሙ? አንተ ስትቃወሙ አላየንም። ለምን የማትቃወሙ እስኪ መልስልኝ። ሲጀመር አስማትና መቃወም የሚባለው ነገር ምን መሰል ይወለ አሁን እኔ በገድላቶችና በአንተ በምታነሳቸው ገድላቱን ሲሆን ለምን ማትቃወሙ? ገድላቱን ለምን እሱን አይደለ አንተ ጥንቆላ ምናምን የምትለው ገድላቶችን መጽሐፍ አይደለም ጥንቆላ? እሺ ባይብል ጥንቆላ ነው? ባይብል ጥንቆላ ነው? አያ አሁን ደክሞ ከሆነ ውጥ ኖ አይ ልትል ነው ወይ ነው? እኔ አልገባኝም። አድመጠኝ ታምረ ማርያም የሚባል የጠንቋይ መጽሐፍ ለምን አትቃወመው? ድርሳነ ሚካኤል የሚባል የጥንቆላ መጽሐፍ ለምን አትቃወመው? ታምረ ማርያም ሰው ነው እኮ የጻፈው እኮ የጠንቋይ መጽሐፍት ነው፣ ለምን አትቃወመው ነው ብዬ የምልህ። እኔም ባይብል ዶክትሪናችን ባይብል ነው፣ ባይብል እውነተኛ መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው። ልጆቹ አትቃወመውም? ድርሳነ ሚካኤል የሚባል የጥንቆላ መጽሐፍት ለምን አትቃወመው ነው? መልስ ይሄንን። እኔ ምን ስራ መች ስራ አግኝቼ ድርሳነ ሚካኤልን ሙሉን የማነብበት ታይምም የለኝም። ለምንም አንተ ጴንጤን ለመሳደብ ጴንጤን ክሪቲሳይዝ ለማድረግ ነው ጊዜ አለ አይደል? ጸሎት አለ አይደል? እሱን አልጸልይም። ድርሳነ ሚካኤል ካልገባኝ ባይብል ላይ ጸሎት አለ፣ መዝሙረ ዳዊት አለ፣ እሱን ምጸልዩ። እነሱን ሺ ስላላመንካቸው ወይም ስላላነበብካቸው አታውቃቸውም። ጠንቋዮችን ማለት እንደሆነ ጻፍቱ ራሱ እኮ በደንብ አይታወቅም ኤርሚያስ። ስለማታውቃቸው ነው የማትቃወማቸው? በቤተክርስቲያን ውስጥ ያሉ ጠንቋዮችን፣ መተተኞችን፣ አስማተኞችን ስለማታውቃቸው ነው የማትቃወማቸው? አንተ በቤት ያለውን አንዱ እኔ የማመልከውን አውቃለሁ ኤርሚያስ፣ ሰማድመጠኝ አውቃለሁ፣ ምጸልየውን አውቃለሁ። ተጠየቀውን ቀጥታ መልስ። እኔ አሁን ኤርሚያስ አበበ ማወራ ሰውዬ በኦርቶዶክስ ቤት ውስጥ ያለውን ኮተታ ኮተትና አጋንንታዊ ትምህርትና ልምምድን ስቃወም በቤቴ ያለውን ነውርና ጉድፍ ሸፍኛ አይደለም። ጴንጤ ስለሆንኩኝ ጴንጤው ጋር ያለውን ጉድፍና ነውር እርም ሸፍኛ አይደለም። አየህ፣ እኛ ጋር ያለውን ትክክል አይደለም ብዬ የምናገር ሰው ነኝ። እንደዚሁስ ኦርቶዶክስ ቤተክርስቲያንም ጋር ስለማቃት በጓዳዋ በጉርጓዳዋ ስላደግኩኝ የምናገር ሰው ነኝ። እኔ አሁን የእኛን ሸፍ
እኛ የኛ ላይ ዝም ብዬ ኦርቶዶክስ ላይ ብቻ አጣቴን በቀስር ግብዝ ባላለው ልክ እንዳንተ ማለት ነው። አንተ ግን የራሳችሁን ሸፍነ ስታበቃ የራሳችሁ ላይ አንዳቸውንም አትቃወም፣ ድርሳናቱ የሚናገሩትን ጥንቆላ አትቃወም፣ ጳጳሳቱ ወይ ደግሞ ሌሎቹ አገልጋዮቹ ሁሉ ማለት አይደለም፣ ከነሱ ውስጥ የተመረጡ ከአጋንንት ጋር ቃል ኪዳን አድርገው በድግምት በመተት በመስተፋቅር አፍዝዘው ትውልድን ሁሉ እየገደሉ ጥላ ወጊ እያደረጉ የሚገድሉትን እነሱን ሁሉ እያወቅ አትቃወምም። ለምን ለምን በለኝ ግብዝ ስለሆንክ ማለት ግብዝነት አይደለም ኤርሚያስ፣ አንድ ነገር ነው። ይኸውልህ የማልቃወምበትን አንድ ነገር ልንገርህ። እሱ ምንድን ነው? አንደኛ ቤተ ክርስቲያን ራሷ የሆነ መሪዎችና ስልጣን ያላቸው ሰዎች አሉ። መጽሐፍቶቹ ስህተት ያለባቸውን ማረም ይችላሉ። ከኔ የበለጠ የቱ ጋር ነው ስህተት ያለው የሚለውን እኛም ጋር ልክ ፓስተሮች አሉ። እናንተ ኦርቶዶክሳውያን አይደላችሁማ የምትቃወሙት የኛን የእኛንም ፓስተሮቻችን አሉ፣ መሪዎቻችን አሉ። እኔ ጴንጤን ተቃውሜ አላቅም። እንደዚህ ነው ብዬ ሚዲያ ከፍቼ ጴንጤን ተቃውሜ አላቅም። ቅድም ያልኩትኝ ጻድቅ ጽድቅ ከጳውሎስ እኩል እኩል ነን ስትሉ ሲል እንትና ቅዱስ ሲል ኖ እንዴት እንደዛ ትላለ በሚል ነው። በቸርች ውስጥም እኮ ድነናል የሚሉ ጸድቀናል የሚሉ ሰዎች ያጠፋሉ ብዬ ሀሳብ ሰጠው እንጂ እኔ ቸርች ውስጥ ያለው ስህተቶች እኛም ጋር አለ፣ ፕሮቴስታንት ውስጥም አለ። ግን እኔ ከእናንተ የተለየ ነው የእኔ አስተሳሰብ። ፕሮቴስታንትም ኦርቶዶክስም ለእኔ አንድ ነው ብዬ ነው የማምነው። የሚለያዩን ብዙ ችግሮች አሉ፣ ስህተት ያለባቸው ሰዎችም እኛ ውስጥ አሉ። ለምሳሌ ቅድም ከነአን እኔ ቤት ገብቶ ነበረ። እሱም እኔም ጌታ ኢየሱስ ክርስቶስ አምላክ መሆኑን የምናምን አማኞች ነን። እሱ ሲናገር ሰው ቤት ገብቶ ስለ ክርስቶስ ሲያስተምር ስሰማው ደስ ይለኛል። ገብተዋል። እኔ እርስ በራሳችን መቃወም አልፈልግም። እኔ ማንንም መቃወም አልፈልግም። የብፁዕ አቡነ አብርሃምን ስላገኘው ትላሰማ ስማው ትፈወሳለች ትፈወሳለ ተብሎ በየመቃብር ቤቱ የሚሮጡ ምዕመናን አሉ። ያ በየመቃብር ቤቱ ወይ መፍትሄ ስራ እየተደገመ ትፈወሻለሽ ትፈወሳለ ተብሎ በየመቃብር ቤቱ የሚሮጡ ምዕመናን አሉ። በየመቃብር ቤቱም ቁጭ ብለው ይህንን የሚሰሩም አሉ። ያ በየቤተ ክርስቲያኑም አሉን ነው ያሉት። አውደ ምሕረት ከቅጽሩ ቀጥሎ የምናገኘው ሌላው ቀርቶ አውደ ነገሥት የሚባለውም ተደርድሮ ለምን የሚልም እየጠፋ እንዲሁ እንደ መልካም መጽሐፍ የጥንቁልና መጽሐፍ የፍልስፍና መጽሐፍ ሲሸጥም እናያለን። እና እንደመጣሁ አካባቢ ይህን በማየቴ ደግሜ ደጋግሜ ትምህርት ሰጥ ነበረ እና አንድ ወዳጄን ከመፍትሄ ስራ ደጋሚዎች አንዱ ከአጥማቂዎች አንዱ ለእኔ ወንድሜ ነው። ዛሬም ትናንትም አቁም አልኩት። እዚህ ሆነ የምነግራችሁ ቁጭ ብለህ ድምፅ ቀንሱ በፍራት ጆኒ፣ እንዲህ አይነቱን ሁኔታ ታቆማለህ። ይህ ከምንም ያልተገኘ ነገር ነው። በተለይም ለአንድ ሊቅ ሰው፣ ለአንድ ምሁር ሰው ፈጽሞ የማይታሰብ የማይደረግ ነው ተባለ። ይህንንም አልተውም አሉ። ለምንድን ነው የማይተውት? ይህማ ሚካኤል ገብርኤል የነገሩኝ ነው። እስከ መጨረሻው ድረስ አልተውም አሉ። አይ እሱ ካልተውት እኔ ደግሞ ለእኔ የነገሩኝ ሚካኤል ገብርኤል እንደ እርሶ ሳይሆን እንደዚህ አይነቱን አስወግድ ነው ያሉኝና እርሶን እንዳስወግድ እገደዳለሁኝ ከቤተ ክርስቲያኒቱ አካባቢ ተባባል። በስንት ገላጋይ ተገላገልንና በወንድማማችነት በልጅነትና በአባትነት እንዲተው ተደረገ። ከዛ በኋላ ተጠማቂው ሆ ብሎ መጣ። ህዝቡ ቅጽሩን ሞላው። እዚህ ሀገረ ስብከት አካባቢ እንዴት ፈዋሻችንን ትከለክላለህ? እንዴት የሚያጠምቁንን መፍትሄ ስራ የሚደግሙልንን ትከለክላለህ? የአንተ ሃይማኖት ምንድን ነው ተባልኩ። ነገሩ ተገላበጠ። አያችሁት? ኦርቶዶክስ ይህንን በመቃወሜ መፍትሄ ስራ እየተደገመ ትፈወሽ እች ናት ኦርቶዶክስ ማለት። እንግዲህ የቤተ ክርስቲያኒቱ ትልቅ አባት ናቸው። ብፁዕ አቡነ አብርሃምን ማንም የማያውቅ የለም። ኦኬ፣ ህዝቡ ራሱ አንተ ምንድን ነው ሃይማኖት አሉት። ጳጳሱን መፍትሄ ስራይ
ጥንቆላና ድግምት መተት እየደገመ እየመተተ እየጠነቆለ አስማት እየሰራ የሚያድነንን አጥማቂያችንን መምህራችንን ማን ስለሆንክ ነው የምታስቆመው? እምነት ምንድን ነው አሉት። ብፁዕ አቡነ አብርሃምን ነው ያሏቸው። This is orthodox. This is orthodox. ቤቱ የተግማማ ነው ብለን የምንላችሁ በእውቀት አድጌበት ወንድሞች አድጌበት በእነዚሁ እጆቼ ድፍን እንቁላል ላይ አስማት ምጽፍ ሰው ነበርኩኝ። ከቤተ ክርስቲያኒቱ የአብነት መምህራን ተምሬ ማለት ነው። ፈረንሳይ ለጋ ሲሆን ራስ ካሳ ግቢ ቀበሌ 07 ውስጥ እኔና መርጌታ ሙሴ የሚባል ሌላ ሙሴ መንበሩ አይደለም ሌላ የምዕራብ ጎጃም ተወላጅ እና መርጌታ ህሩ የሚባል ቤት ተከራይተን ሶስታችንም መተትና አስማት እንጽፍ እናደርግ እንመተት ነበር ከዛሬ 27 ዓመት በፊት። በእነዚህ እጆቼ እንዲህ ያደርገን ወተን ለሊት ማህሌት እንቆማለን፣ ቅዳሴ ሲሰጠን እንቀድሳለን። እኛም ብሎ ቀዳሽ እንደዚህ የሚያደርጉ ቤት ይቁጠሩት አልኳችሁ። ቤት ይቁጠረው። አፋቸውን የሚከፍቱት መጥተው ጴንጤ መናፍቃን የሉተር ቅጥረኞች ነው ብሎ የሚሉት የእኛን ለእኛ ተዉት። እኔ እናንተን ቤት ስቃወም የእኛንም ቤት ያለውን ትክክል ያልሆነውን ነገር ተቃውሜ ነው። ትክክል አይደለም ብዬ ማለት ዘበነን ብቻ አይደለም ትክክል አይደለም ብዬ የምለው ሐዋርያ ነኝ ብሎ ያለውን ቅዱስ ጳውሎስ ያላስተማረውን ትምህርት ክርስቶስ ሰይጣን ብሎ ያለውን ዘላለም ጌታቸው የተባለውን ሰውዬ ትክክል አይደለም ብዬ ነው የተናገርኩት። አሁንም ጭምር ትክክል አይደለም ትምህርቱ፣ ሰይጣናዊ የሆነ ትምህርት ነው። ክርስቶስ የዳዊት ዘር ነው ብሎ ነው ቅዱስ ጳውሎስ የነገረን። ዘላለም ጌታቸው ደግሞ የእባብ ዘር ነው ብሎናል። ሄዶ እባቡን ይፈልግ እዛ። አየህ አንተ አሁን ዘበነን እንደዚህ ማለት የሞራሉም የምኑም ብቃቱ የለህም ምንም አይነት። ለምን አልተጠራህም? ቅዱስ እግዚአብሔር አብ መቼ ጠራህ ለአገልግሎት? መቼ ጠራህ? ጥሪ መቼ ደረሰህ? አገልግሎት ዝም ብሎ አይደለም፣ በመንፈስ ቅዱስ ኃይል በተጠራህበት ጥሪ ራሱ። ዝም ልበል ብለህ ብትል እንኳን እኔ ማን ምናምን ነገር ብለህ ሂሳብ ሰርተህ አውጥተህ አውርደህ ዝም ብለህ ጭጭ ብለህ አትቀመጥ። ጥሪው ራሱ አያስቀምጥህም። ባላደራነት ነው አገልግሎት፣ ሹመት ነው አገልግሎት። በማቴዎስ ወንጌል መጽሐፍ ምዕራፍ 24 ቁጥር 45 ላይ ጌታው በቤቱ ሰዎች ላይ የሾመው እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤቱ ሰዎች ላይ የሾመው ታማኝና ልባም መጋቢ ልባም ባሪያ ማን ነው ይላል። ማቴዎስ ባሪያ ነው ብሎ የሚጽፈው፣ ሉቃስ ግን ሲጽፈው መጋቢ ብሎ ጽፎታል። መጋቢም ባሪያም ባሪያም መጋቢ ማን ነው? ምን ይላል ቃሉ እዛ ጋ? ጌታው በቤቱ ሰዎች ላይ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤቱ ሰዎች ላይ። የቤቱ ሰዎች የተባሉ ናቸው ቤተ ክርስቲያን እናስ በአካሉ በሆነች በቤተ ክርስቲያን ላይ ባሉ ብልቶች ላይ በጊዜው ምግባቸውን ይሰጥ ዘንድ ለመንጋው ለእግዚአብሔር ሕዝብ ይመግብ ዘንድ ጌታው በቤቱ ሰዎች ላይ የሾመው ታማኝና ልባም ባሪያ ማን ነው ይላል። እኔ ነኝ ብለህ እጅ ካወጣ ችግር የለውም። እየመገብክ ነው ሕዝቡን? አንድ ንጹህን ውሃ እያጠጣህ ነው? ንጹህን ቃል እየመገብክ ነው ወይስ በእግሬ ያደፈረስከውን በተረት የተጨማለቀ በስመ አብ ወመንፈስ ቅዱስ ብሎ ጀምሮ በአረብ ሽማግሌዎች ጸሎት የሚዘጋ ጌታችን መድኃኒታችን ኢየሱስ ክርስቶስ ብሎ ጀምሮ ከህይወታቸው ጋር ምንም ግንኙነት የሌለውን በፈጣሪ ስም ጀምሮ ፍጥሩን ሰብኮ የሚጨርስ? ስለዚህ ጥሪ ያስፈልጋል። እኛ ስንናገር ወንድሜ ጉድ አይዲያ፣ እኔ ስናገር ወንድሞቼም እዚህ ያሉት ሲናገሩ እኛ ቤት ትክክል ያልሆነውን ትክክል አይደለም ነው ብለን የምንለው። እዚህ ጋር ብሳሳት ይለ ከናን አሁን አይለቀኝም አልኩ፣ ከየት ነው ያመጣኸው ይለኛል። መብት አለው። በክርስቶስ ወንድሜ ነው። የእግዚአብሔርን ቃል ከኔ በተሻለ የሚገባ ያውቃል። ሊያርመኝ ሊያስተካክለኝ ከየት ነው ያመጣኸው ኤርሚያስ ይላል። እዚህ 475 ሰው የሚሰማ እዚህ ውስጥ እድሉን እግዚአብሔር እዚህ የቲክቶክ ላይ መግባቱን እድሉ ቢያገኙ እኔን ሁሉ ጭምር እጅ ባፍ ሊያስጭን የሚችል የእውቀት መገለጥና እግዚአብሔር ጸጋ ስጦታ የሰጣቸው በጣም ብዙ ወንዶችና ሴቶች የእግዚአብሔር ወንዶችና ሴቶች ልጆች አሉ የሚሰሙ ማለት ነው። አንድ ቀን አያሳድሩኝም አልኩ። ከየት ነው ያመጣው ነው ብሎ የሚሉት። ምክንያቱም እኔ ጴንጤ ነኝ፣ በቤተክርስቲያን ማገልግል ሰው ነኝ። በጤናማ ትምህርት እዚህ ለማገልገሌ ከመውጣት በፊት ቁጭ ብዬ ተምሬያለሁ።
የማላቀውንም አሁንም ጠይቃለሁ ወንድሞቼ መጠይቃቸው ፓስተር ያለ ቤተክርስቲያን አለ መሪዎች አሉ ወንድሞች ያገኘኋቸው በዚህ በሶሻል ሚዲያ ላይ አሉ ጠይቃቸዋለሁ ታውቃት ከፈለን እናቀው ስለዚህ እኛ ቤት ትክክል ያልሆነውን ትክክል አይደለም ብለን ነው እናንተ ጋር ትክክል ያደለውን ትክክል አይደለም ብለን እንለው እናንተ ግን አሁን አንተን ስነግርህ እናንተ ጋር ትክክል ያለው አንድ ቀን አይቻለሁ መጋቤ ብሎ አይመራ ሸብር ገብቶ አንተ ጋር ጠይቀው እንደገና ተመልሶ ይቅርታ ጠይቀው ብለው ሲያስጠይቁ ነበር አይመራሽብር ትክክል ባልሆነበት ትክክል አይደለም ይሁን ኤርሚ ኤርሚ ይበቃል ኢትስ ኦኬ አሁን የተናገርካቸው ንግግሮች በሙሉ ትክክል ነው ያ አንተ ጸጋህ ነው ሶ ባለህ በራስህ ጸጋ ማገልገል ትችላለህ መብት ነው ኦርቶዶክስ ውስጥ ያሉ አስተማሪዎች ግለይ ስተት አንስተሃል አው አሉ ስተት የሚሰሩ ሰዎች አሉ ግን እግዚአብሔር በእነሱ እጅ ይጠቀማል በወንበዴዎች እጅ እኮ ተጠቅሟል አይደለ ጳውሎስን ሳውል የነበረውን ጳውሎስ ያደረገው እግዚአብሔር ነው ነፍሰ ገዳዩን ስለዚህ እግዚአብሔር በወንጀለኞች በኃጢያተኛ ሰዎች ይጠቀማል ታዲያ አሁን ይሄንን እንደው እንደምሳሌ አርገላም አሁን እዩ ጩፋ ያላችሁ በጣም ብዙ ጊዜ ሰይጣንን በካራቴ ያስወጣ ያላችሁ በጣም ብዙ ጊዜ ተቹታላችሁ ኦርቶዶክሳውያን ስለዚህ በወንድማችን በእዩ ጩፋ በኩል እግዚአብሔር አይጠቀምም በኃጢያተኞቹ ቄሶች በኩል ከተጠቀመ በሱስ በኩል አይጠቀምም ያ እግዚአብሔር ነገርኩ ኤርሚ እግዚአብሔር በድንጋይ ልጠቀም ካለ በድንጋይ የሚጠቀማል በዩጩፋ እግዚአብሔር እየተጠቀመበት ነው እየሰራበት ነው ስለዚህ የሱን ስተትና የሱን የሚያደርጋቸውን ድርጊቶች እነሱን እኔ አልቀበላቸው በፍጹም አልቀበላቸው ግን እግዚአብሔር ባንድም በሌላም በተለያየ መንገድ ይሰራል እግዚአብሔር የሱም ይሰራበት መንገድ የተለየ ነው እኔ ሰዎች ላይ ግን መፍረድ አልችልም ባስማተኞችና በደጋሚዎች ለምሳሌ ወይ ባስማተኞችና በደጋሚዎች ይሰራል ነው ይያልከኛለሁ በዩጩፋ ተወሽ አይስራ ባስማተኞች ለምአው ይሰራል እግዚአብሔር ምን ሰርቶ ያቃለ እንዴት እንደሚሰራ ልንገር አንተ መቃወምን ቀጥል ትክክልና አንተ የምታደርገው ነገር ባስማተኞች እግዚአብሔር እንዴት አርጎ ነው የሚሰራው እምነታቸውን የሚያድናቸው አስማተኞች እኮ አይደሉም አንዳንድ ሰዎች አሁን ሄደው ሲፈወሱ ተመለከታል ሲድኑ ምን አይነት ፈውስ ምን አይነት ፈውስ እምነታቸው ለእግዚአብሔር ያላቸው እምነት አንዳንዶች እግዚአብሔር እምነት በማስም ነው የሚፈውሰው ኤርሚያስ እንኳን ሰውዬ በማስም ነው የሚፈውሰው ሰዎቹ በፓስተርም ሊሆን ይችላል ቄስም ሊሆን ይችላል ምንም በለ ቄሶቹ አውራ አስማተኞቹ ያኛ የፓስተር አስማተኛ አናቀም ኦኬ አስማተኛ ሊሆን ይችላል ያ ነገርቹ በማስም ነው የሚፈውሱት እግዚአብሔር ይጠቀምባቸዋል ብለሃል አስማተኛው ሰውዬ በማስም ነው የሚፈውሰው አስማተኛው እኮ ኢየሱስ ክርስቶስንም እኮ ይጠራልሃል በኢየሱስም ይላል እኮ በማስም ነው የሚፈውሰው አስማተኛው እናንተ ወይ አሁን ኤርሚያስ ኢዩጩፋ ብለ ኤግዛምፕል ስለሰጠኝ አድመጣኝ ወንጌል ያቃል የኢየሱስን ስም በደንብ ያቃል እኮ ኢዩጩፋ አስማተኛ አይደለም ብራዘር ኦኬ ኢዩጩፋ ትክክለኛ ነብይ ነው አድመጣኝ ኢዩጩፋ አስማተኛ ነው ብለህ የምትል ከሆነ በመረጃ ታመጣለህ ኦኬ አስማተኛ ማለት አጋንንትን ጠርቶ የሚደግም የሚጠነቁል የሚመትት ነው ኢዩጩፋ አስማተኛ አይደለም አንዳንድ ልምምድ ልዩነቱ የተከለ ያለውን ነገሮች ቢኖሩም በናገረውም እንኳን በክርስቶስ ያመነ ወንድም ነው አስማተኛ ተብሎ በኢትዮጵያ ወንጌላውያን አብያተ ክርስቲያናት እስካሁን ድረስ አልተወገዘም በአስማተኝነቱ አናቀው እናንተ ጋር ያሉት አስማተኞች ነግርማው እንደሙ በማስም ነው የሚያወጡት አጋንንትን እስኪ ጥራልኝ ኢዩጩፋ በኢየሱስ ስም ነው ብሎ የሚለው እናንተ ጋር ያሉት አስማተኞች በማስም ነው ግርማው እንደሙ በማስም ነው የሚያወጣው አጋንንትን ኦኬ እሺ ኦኬ መጀመሪያ የኢዩጩፋ ነበር የጠየከኝ አሁን ከሱ ይቅርብኝ ብለ ወደ ኦርቶዶክስ ተመለሰ የግርማው እንደሙ እኔ ይቅርብኝ አላልኩም ጣኔው ነኝ ራስ ይወለ ከአንድ ሰዓት በላይ ስታወራ ስለ ኦርቶዶክስ ነው ስታወራ የነበረው ልክ ወደ አንተ የሆነ ነገር ልናገር ስል እንትን ትለኛለህ ለምን ጉድ አይዲያ እኔ ነኝ የራሴን ቤት እየነገርኩ ነው ያለው አንተ አሁን ህይወት ላይ ሌላው ነገር ይሄና ጊዜ መፍጨትን ተውና ከዚህ በፊትም እንዳልኩ የእግዚአብሔር ቃልን አንብብ በእግዚአብሔር ቃል ላይ ረገጥ እኔ እግዚአብሔርን ቃል ሳነብ ነው ሙለው ይወለ ኤርሚያስ አጭሩ ልንገር እኔ ኢየሱስ ጌታ መሆኑን የማምን ኦርቶዶክስ ተዋህዶ ነኝ ኦኬ እሺ ኢየሱስ ጌታ መሆኑን ታምን ኦርቶዶክስ ኢየሱስ ጌታ ነው አምላክ ነው መድኃኒት ነው የማምን ኦርቶዶክስ ተዋህዶ ነኝ ኦኬ ይሄ ነው
በቃ እሺ በቃ ከዚህ ላንጫ ምንም ለውጥ የለውም ምንም እኔ አንተ እኔ ሰው ላይ መፍረድ አልፈልግም ባጭሩ ማን ነኝ እኔ ፕሮቴስታንቶች ላይ እጄን መቀሰረው ሰኔ ማን ነኝ ሰው አንተ ራስህ የተሰጠህ ጸጋ ሊሆን ይችላል ሃይማኖቶችን እንትን ማለት መናገር ትችላለህ ቀጥልበት ያንተ ጸጋ ነው ማዚ ጫርሳናል እግዚአብሔር ይስጥልን ወንሜ ካናን ሶር እንግዲህ ረጅም ሰዓት ስለወሰድኩብህ ተባረኩ እናንተ መቀጠል ከቻላችሁ ቀጥሉ ካናን አለ እንዴ ካናን ተኝቷል መሰለኝ ወነተ ነው ለማንኛውም ኤርሚ አንተ ቀጥልበት ኦርቶዶክስንም ያነቃህ ነው እኔ አንተን ሳይ ኦርቶዶክስ የሆኑ መምራኖች በይበልጥ ወደዚህ ወደ ኢንተርኔቱ እንዲመጡ ያደረክን ያለው ብዙዎች እንዲነቁ ጥያቄዎችንም ለሰዎች እንዲመልሱ ስራ እየሰጣቸው ነው በጣም በጣም አሪፍ ነው እኔ አንተ ስታስተምር ምሰማ ለዛ ነው ኦርቶዶክሳዊ የሆኑ ሰዎችም ሲሰሙ እዚህ ያሉ ሰዎች ሲሰሙ መምራኖችም አንዳንድ ነገሮች ካንተ ሲሰሙ እንት ማለት ይችላሉ ማስተማር ይችላሉ መስተካከል ያለባትን ነገር ቤተክርስቲያንን ሄደው ሰፖርት አድርገው ሊጠይቁ ይችላሉ ይሄ ትክክል አይደለም ይሄ እንደዚህ መሆን አለበት ሊባል ይችላል because ኦርቶዶክስ በጣም ረጅም አመት የቆየች ሃይማኖት ነች ስለዚህ ብዙ ነገሮች የነበሩ ስርዓቶች ላይ በመጣንባቸው የነገስታት ዘመኖች ላይ የተሳሳቱ ነገሮች ቤተክርስቲያን ውስጥ የገቡ አሉ። እነዚህ ነገሮች መስተካከል አለባቸው። ያ አስተምሮታችንም ሁላችንም ፐርፌክት አይደለንም። አሁን እናንተ በፕሮቴስታንቱ የተጻፈ መጽሐፍ ይዛችሁ አይደለም ሁልጊዜ እዚህ ጋራ አርጊመንት ላይ የምትቀርቡት ኦርቶዶክስ ባይብልን የኦርቶዶክስን ትርጉም መጽሐፍ የኦርቶዶክስን ትርጓሜ የኦርቶዶክስን የቀደሙ አባቶች የጻፉትን መጽሐፍ ይዛችሁ ነው ከኦርቶዶክስ ጋር አሱ ስትወያዩ የራሳችሁ መዝገበ ቃላት እንኳን የላችሁ በኦርቶዶክስ ነገር ይዛችሁ ነው ኦርቶዶክስን የምታወሩትና ኦርቶዶክስ ያው ትልቅ ሃይማኖት ነው እናንተም የራሳችሁ ነገር የሆነ የራሳችሁ መጽሐፍ ይሄ እስቲ ይሄ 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 ብላችሁ እንደ ኦርቶዶክስ ቢኖራችሁ መልካም ነበር ግን ያው ኦርቶዶክስ ላይ ያሉ ስተቶችን እንዲስተካከሉ መንገር ካንተ መናገር ጥሩ ነው ላለው እኔ በጥሩ መንገር ነው ማየው አበርታ ቀጥልበት ጸጋውን ይጨምርልህ ያ አጥፊዎችን መናገር ይጠበቃል ጥሩ ነው አጥፊዎች ራሱ እንዲ ራሳቸውን እንዲመለከቱ ያደርጋል የሚሰማ ሰው ካለ ማለት ነው አይ ቲንክ ሰምታችሁኛል አይደል እንደዛ ነው ማለት ያ እሺ ቴንክ ዩ እንግዲህ ሲ ኬርፉል አክሲያ ፎሎ ማይ ፊንገር ሁሉም ሰው በተጠራበት ያገልግል ተውልድ እንዳልከው መንቃት ብቻ ሳይሆን ብዙዎች ወደ እግዚአብሔር መንግስትም እየዳኑ እየተጨመሩ ነው ያሉት ስለዚህም ደሞ ጌታን የራሱ በራሱ ጸጋ ራሱን ያደረገው የጸጋው ክብር ይመሰገን ዘንድ ይሄን አርጓል ልክ ነው ያ እኔ ግን አንድ ጥያቄ ልጠይቅ ኦርቶዶክስ ውስጥ ሆነ ጌታን መቀበል አትችልም ትችላለህ ግን ጌታን ተቀበለ እዛ ቤት ደሞ መቆየት አትችልም መቆየት የለብህ አትችልም ነው አትችልም ነው እንጂ ልቆይ እኮ እኔ ልቆይ እኮ ብዬ ብል እኮ ቆያለሁኝ ገና አስቀምጡህ ኦኬ አስቀምጡም ጌታን የተቀበለ አስቀምጡ ኦርቶዶክስ አይ አትቀመጥም ኦኬ ሁሉም ኦርቶዶክስ ውስጥ ያሉት ጌታን አልተቀበሉም ብለህ ነው አንተ የምታምነው አዎ ሙሉ ለሙሉ አይ ሙሉ በሙሉ ሳይሆን አሁን በጣም ብዙ የዳኑ ወንድሞችና አህቶች ስላሉ እነሱን ሁሉ አልጨምርም ነው የወጡትን አላልኩ ቤተክርስቲያን ኦርቶዶክስ አማኝ የሆነ በሙሉ አራ ያሉት በጣም ያሉት አሁን አህዶብ ቅዱስ ብለው የሚቀድሱ በጌታ የሆኑ ወንድሞች አሉ እኔም ማቃቸው ጌታን የተቀበሉ አዎ ኦርቶዶክስ ሆነው ጌታን የተቀበሉ አሉ ጌታን የተቀበሉ በያቤተ ክርስቲያናት የተጠመቁ አገልጋዮች ቄሶች እነተኛው ነው ጄኒውን ቄሶች ጄኒውን የሆኑ ዲያቆናት ጄኒውን የሆኑ መነኮሳት አሉ አሁንም እዛው የሚቀድሱ ኦርቶዶክስ ውስጥ ናቸው መጣው ግን እኛ ጋር ተጠምቀዋል አዎ
ተምረው ተጠምቀዋል ሄደው ይቀድሳሉ ቀድሰው ህዝብን ያስተምራሉ በሚያስተምሩበት ስማቸው አየለ ከተማ ብዬ አልነግርም መቼም ቢሆን ኦ ኦኬ ስለዚህ ነሱኮ ያው ለምሳሌ አባታችን ነው ይስተል የመቤታችንንም አንድ ላይ ነው የምትጸልየው ስለዚህ በጌታም ቢጠመቁ መጸለያቸው አይቀርም አይሉ አሀ እሱ ላይ ሲደርሱ ዝም ይላሉ አይሉ ቀዳሽ እኮ ናቸው አይሉማ ቆስ ቀደሱ ታዲያ መነዛጋ በገዝ ነው ዘጋ ዘጋ ያልፉታል ይዘሉታል ሁሉም አፉን ከፍቶ አይሉም አልኩ ባጭሩ እኛም እኮ ነበር ነዛ አይ አንልም አረ ኤርሚያስ አረ ኤርሚያስ ኦኬ አይ ስለዚህ በጌታ የሆኑ ወንድሞች በጣም ብዙ ካህናት በጣም ብዙ ዲያቆናት ስላሉ አይ ምነት ይሄንን እና አንተ እንደው ዝም ብያ አይደለም ነገር እግዚአብሔር ምስከረ ነው የኡነት እኮ ስላሉ እኮ ነው አሉ በጣም ብዙ በጣም ብዙ አሉ ማን ጠርጥሮ ማን ገምቶ ያቅ ነበር ከዛሬ 10 አመት በፊት እነ ተዝታውን እነ ዲያቆን በጋሻውን ማን ገምቶ ነበር እነ ሜሎስን ከነሱ ጋር ያወጡት አንድ ማአት መምህራን ማን ጠብቆ ያቅ ነበር አሁን በጋሻው ጌታን እኮ ተነሱ እኮ ተባረው ነው ያወጡት አድመጣ እኮ ተባረው ነው እኮ ለዚህ እኮ ነው ኢየሱስ ብሎ ስላለ ነው ያባረሯቸው በጋሻው ሰርቆ ነው እንዴ ታዲያ ዘርፌ ሰርቃ ነው አይ ይሄ እንትን አትችልም እዛ ቤት ኢየሱስ ተፈጠረ ችግር ስላለ ነው የወጡት እዛ ቤት ኢየሱስ በለ ምንም ችግር አለ ቤቱን እንደማናቀው አድርጋ አትንገራን ምንም የተፈጠረ ችግር ፖለቲካዊ ችግር የለ ሌላ ችግር የለ ምንም ኢየሱስ ነው ችግራቸው የኦርቶዶክስ ችግሯ ኢየሱስ ነው ኢየሱስ ከተባለ ኢየሱስ ያለ ሰው እዛ ቤት አይከርም ይቅርታ እኮ ጠይቆ ተመልሶ ነበር እንትና በጋሻው ማን ማይከር ምንም ይቅርታ ጠይቀም ስለዛ አረ ተመልሶ ነበር ድጋሜ ነው ወጣው ወንድሜ አይናችሁን ጨፈናችሁ እና ሞኛችሁ አትበለ ላሰማህ አውዲዮ ላሰማህ ተመልሶ ከ9 አመት በፊት ከመውጣታቸው በፊት የተጣሉበት ጋር ታኦሎጎስ ላይ ያገለገሉ በነበሩበት ሰዓት ላይ በታኦሎጎስ ሚዲያ ላይ ተናግሯል አዎ የተፈጠረ ችግር ታኔ ይቅርታ ጠይቆ ተመልሶ ድጋሚ ግን ያው አልተስማማም ምንም በተመለከተ ነበር ይቅርታ ይጠይቀው ያውች ጋራ ትንሽ እሱ በጋሻው የተከሰሰበት ዋናው ትልቁ ችግሩ ምንድነው አባቶችን ይሳደባል ይዘረጥታል የትልልቅ ሰዎችን ማለት ነው እንትን የንፍሮ ቀቃይ ልጅ ምናምን ብሎ ተሳድቦ እንደዛ አይነት ንግግሮች እንዴት መልከለት እናገራለ ተብሎ በሱ ነው ይቅርታ ጠይቀው እንጂ ወንጌል ስለሰበከ አይደለም በወንጌሉ ይቅርታ አልጠየቀም ግን ባጭሩ መናግረህ ከነበጋሻው ጋራ የወጣ ስንት ሺህ ትውልድ መሰለ ስንት ሺህ በመቶ እና ከመቶ ሺዎች በላይ የሚቆጠር ማለት በቤተክርስቲያን በመስራቅ በመራብ በሰሜን በደቡብ በአራቱም የምድር ማዕዘን አስፋት ማለት ነው ኦኬ እንደው በጋሻ ማን ነው ትዝታውን ስታዩ በፊት በነበረው ግርማው በመወገሱ በነበረበት ሰዓት ካባ ለብሶ በክብር ቤተክርስቲያን ውስጥ ያገለግል የነበረ አሁን በቲሸርት ነው ዩቲዩብ ላይ ቁጭ ብሎ ታብታብ አድርጎ ያለ ማለት ነው ለአንተ ክብርና ግርማ ሞገስ ቀሚስ ነው አይደል በክብር ነው ያለው ጨርቃ ጨርቅ ነው አሁን ላንተ ክብር ድሪቶ ቡቱቶ የሚኖረው አሜሪካ ሀገር ነው እንኳን አንተ አይደለም የሚገርም ነገር ባይ ኦርቶዶክስ ይያለ ማለት አድመጣ እንኳን እሱን አይደለም አንተና ቤተሰብህን በጣም ብዙ አገልግሎቶችን ሱፍ ማልበስ የሚችልበት ደረጃ ላይ ነው ያለው የሚኖረው አሜሪካ ነው ኦኬ በክብር ጨምሮ ነው ያለው ወንድሜ ተዝታው ማለት ነው ኦኬ በቲሸርት ነው የምናገለግለው ቀሚሴን አውልቄት ይየው ነው ምን ያረግልኛ ነው ኮተት ለምን ኢትዮጵያ ይመለስ ለምን ወደ አሜሪካ ሄደ ለምን ወጣ አሁን ወሬሱ በሚፈልግ ሳለ ወደ ሀገሩ ይመለሳ አሁን ባጭሩ የሳኦል ቤት እየደከመ የዳዊት ቤት እየበረታ እንደሚሄድ መጽሐፍ እንደሚል የኦርቶዶክስ ቤት እየደከመ የጴንጤው ቤት እየበረታ ነው ሄደው ለምን ኢየሱስ ጌታ ነው ይያልን ስለምንሰብክ አዳኙ እዚህ ስላለ በኦርቶዶክስ ግን አዳኙ ስሙ ሲጠራ በቤተክርስቲያን ውስጥ ተቃዋሚው ተሳዳቢው ተራጋሚው አሳዳጁ ገዳዩ እልፍ ስለሆነ እዚ አሁን እና ምን ነው እዚ ቲክቶክ ላይ ነው ኤርሚያስ ጫርሻለሁ በቲክቶክ ላይ እንደምታያቸው እስቲ ራሴ
ፕሮቴስታንት ቸርች ውስጥ የተሰበሰቡ በቪዲዮ መቀለጃ የሆኑ የ30 ደቂቃ የዝሙት እንትን ላድርግልህ ህዝብ በተሰበሰበበት ቀደምናልኩ የእናንተንም ሰማይ አስር ሰዎች 15 ሰው ልጠራል ይችላሉ። ጉድ አይዲያ ቸርች የተሰደባውን ፕሮቴስታንት የተንቋሸሸ እንዴት ነው አንተ ሰው ወደኛ እየተጨመረ ነው የምትለው? ጉድ አይዲያ እንደማመጥ ልብ ብለህ ስማኝ። አንተ ቀደምን አልከኝ የእናንተን ቤት የጥንቆላና የአስማት መጽሐፍትን ላቃጥለው ተነስቼ እኔ ማነኝ ብዬ ተውኩኝ አልክ። አስማተኞችና ጠንቋዮችም አሉ እነሱን ስኔ ለመናገር እኔ ማነኝ ብለህ አልክ። ያንተን ቤት ነውርና ያንተን ቤት ቆሻሻ ሳታጸዳ የኔን ቤት ቆሻሻ ልንገርህ ብለህ ለእኔ ለመናገር የሞራል ብቃቱ የለም። ምክንያቱ ይህኛን እያጸዳ አይደለ እንዴ ኤርሚያስ? እኔ እኮ ሳጸዳ የኔን ቤት ትክክል ያልሆነውን ተናግሬ ነው። አንተ ግን ያንተን ቤት ፈቅዶልህ ማን ፈቅዶ ማን ስልጣን ሰጥቶ ነው የኛን እንድትናገር? እንዴ መናገር ትችላለህ ጴንጤ ስለሆንክ። እንዲህ ነው ወይ መጨረሻ? እንዲህ ነው መጨረሻ። ያንተን ስናገር ይከፋሃል፣ የኛን ስትናገር ደስ ይልሃል። የኔ ስትናገር አይከፋኝም። ልብ ብለህ ስማኝ፣ የኔ ስትናገር አይከፋኝም። አንድ ከከፋኝ የሚከፋኝ የእናንተን ቤት ነውር ቢያንስ እኔ በቆምኩበት የሞራል ብቃት ላይ ቆመህ ብታወራ አይከፋኝም። እኔ እኮ እኛ ቤት ያለውን ትክክል አይደለም ብዬ ነው፣ ኦርቶዶክስ ቤት ያለውንም ትክክል አይደለም ብዬ ምለው። አንተ ግን አንተ ቤት ያለውን ትክክል ለማለት አትችልም። ለምን? ቅድም እኔ ማነኝ? እኔ አመድ ነኝ? እኔ ርምጥምጥ ነኝ? እኔ እንትን ነኝ? ሸንበቆ ነኝ ስትል ነበር። ኦኬ፣ ያንተ እኮ ኤርሚያስ የሚሰማህ እኮ የለም በዚህ በፕሮቴስታንት ውስጥ በአንተ የሚስማማ የለም። ራስ እስካሁን ድረስ ይኸውልህ 7 ዓመት ትሰማኛለህ እየተከታተልከኝ እንዴ? እኛንን ምንሰማ እዚህ ያለ ነው። አንተ አሁን ወሰን አትችልም እኮ በፕሮቴስታንት ውስጥ መምህራኖቻችሁ ሁሉ ነው የምትሰሙኝ። 7 ዓመት እኮ እየሰማሁ ነው ብለኸኛል። እኔ የማወራው ስለ አንተ ሃይማኖት ነው፣ አንተ የምታወራው ስለ እኔ ነው። ኦኬ፣ እኔ የነገርኩ ደግሞ እኔ ቤት ያለውን ጉድፍ ለመናገር አንተ ቤት ያለውን ጉድፍ ተናገር። እኔ እኮ ስናገር እኔ ቤት ያለውን ጉድፍ ተናግሬ ነው እናንተ ቤት ያለውን ጉድፍ የምናገረው። እስቲ ተናገር፣ የቀየርከውን ሰው ንገረኝ እስቲ። ቸርቹ ላይ አንተ ስልጣን ኖሮ ተናግረህ ሀሰተኛውን የቀየርከው ሀሰተኛ የሆኑትን አስወግደናል፣ እኔ በእኔ ንግግር በእኔ በተናገርኩ ንግግር እነዚህ ሰዎች ከቸርች እንዲወገዱ አድርጌያለሁ። ለምን ይወገዳል? ንስሐ ገብተው አስተካክለዋል። አንተ ለማስወገድ ገብተው አሁን ኦኬ፣ እዚህ ቲክቶክ ላይ ያሉትን ሰዎች ተቃውመህ ለምን አላስወረድካቸውም? አሁን በቲክቶክ ላይ የሚታዩት ገንዘብ ይጨመራል እያሉ የተለያየ ነገር የሚናገሩ እኔ እንዳይከፋ እያልኩ ነው። ባይ ዘ ዌይ አልናገርም አንዳንድ ነገሮችን እንዳንተ እኔ ዝም ብዬ አላወራም። ምን ታስከፋኛለህ? ያው እናትን እንዲህ ላድርጋት ብለህ ይከፋ አይደለም? ኖ እኔ እናንተ ውስጥ ያሉትን ስህተቶች እኔ ብናገር ይከፋሃል? አንተን የሚከፋኝ ግብዝ ስለሆንክ ይከፋኛል። ግብዝነትህ የእናንተን ቤት ጉድፍ ሳትናገር የእኛም ቤት ለመናገር በመምጣት በዚህ ይከፋኛል። እኔ ግን የእኛም ቤት ጉድፍ ተናግሬ እናንተ ቤት ያለውንም ጉድፍ ነው የምናገረው። የእኔ ናህር እንኳን የሞራል ብቃቱ የለህም እኮ ነው ብዬ የምልህ። ጉድ አይዲያ የማውራት የሞራል ብቃቱ የለህም። እኔ ያ ግን አማማኞቹን እኔ እንትን እንዳልኩ እኔ የኦርቶዶክስን መቃወም እንዳይሆንብኝ ብዬ ነው። የኦርቶዶክስን ተናግሬ የጴንጤውን ባልፍ እንዳንተው ግብዝ ነኝ ማለት ነው። አንተ አሁን ግብዝ ሆነ ሳለህ ታምሩ ስታነባው አናዶ፣ ገድሉን ስታነባው አናዶ ተቃጥለህ በሽቀ ስታበቃ ልቀደው ስል ቤተክርስቲያን በር ለሄጄ ልቀደው ስል ሰይጣናዊ ሀሳብ መጥቶብኝ ምናምን ነገር እኔ ማነኝ ብዬ ወደ ቀልቤ ወደ አይምሮ የተመለስኩና ብለህ ትላለህ። ማንቦግቦ ነው እንጂ ያለብህ አንተ። እግዚአብሔር ጥሪ ቢኖርህ ኖሮ ያንን የኮተት የአጋንንት መጽሐፍትን መቅደር ነበር የነበረብህ። ለምንድን ያልቀደርከው? መንፈስ ቅዱስ በውስጥ የለም። ለምንድን ያልቀደርከው? ለእግዚአብሔር ቀና አይደለህም። ለምንድን ያልቀደርከው? ለህዝብ አይገድህም፣ አልተጠራህም። አየህ፣ ባልተጠራህበት ነገር ብትቀደውም በስጋ ሙቀት ነው። አንዱ በጥፊ ቢያጮህት ሀሳብህን ትቀይራለህ ማለት ነው። ጥሪ የለህም፣ ጥሪ የለህም። እሺ እሺ፣ እኔ እንግዲህ ራሴን ሃይማኖት አንተ መብት ነው የፈለግከው ማምለክ መከተል ትችላለህ፣ መብት ነው። ያ ከዚህ በፊት ነግሬሃለሁ፣ የክርስቶስ አንተ የክርስቶስ ተቃዋሚ ነህ እንጂ የክርስቶስ ሰባኪ አይደለም ብዬ ነበረ ካስታወስክ።
ይህን ያልኩ ምክንያት ለመሰል ኤርሚያስ የክርስቶስ ተቃዋሚ የሆነውን ሰው ግን ሰባት ዓመት ሙሉ እየተከታተልክ ትሰማኛለህ። እኔን አለመስማት አትችልም አልኩ። ከዚህ በፊትም ብዙ ነግረኛል። ቲክቶክ ላይ ነው እኮ እኔ በደንብ ነው የምሰማህ። ስሰማህ ግን የሚጠቅመኝን ነገር ነው የምሰማው። የክርስቶስ ተቃዋሚ ሆኜ የምጠቅም ነገር የማወራ እኔ ማለት ነው። የምሰማው ሙሉ ብዙ ቤቶች እየሄድኩ ነው። እኔ አለመስማት አትችልም። አድራሻ እየቀየርክ እየለወጥክ ፔጅ እየቀያየርክ አንተ ሚሁን ሌሎች መምህራኖች ተሰማ አለመስማት አትችሉም። ለምን መሰለህ? የመንፈስ ቅዱስ የጸጋ ስጦታ በህይወት ይሰራል። ከድካሜና ከስንፍና ይበቃል። ትሰማለህ። በደንብ እየጣፈጠ ነው የምሰማው። ነገረ ክርስቶስ ላይ የወንጌል ስብከት፣ የመዳንን ወንጌል፣ ስለ እግዚአብሔር ቅናት ብጠይቀኝ በደንብ ነው የምሰማው። ማስመሰል ግብዝነት በተላበሰ ነገር እንደማልናገር አምላክ የሚያውቃል፣ ህዝቡም ያውቃል። ትሰማለህ በደንብ ወጣ ወጣ ስታበቃ ስታስተምር እዚህ ጋር ስለ ኦርቶዶክስ ስለ ስታነሳ እሰማለሁ። የክርስቶስ ተቃዋሚ ምልህ ለመሰል ኤርሚያስ መስማት ማለት ማመን ማለት አይደለም። መስማት ማለት የአንተን ሀሳብ እኔ በደንብ አከብራለሁ። የምትናገራቸው ንግግሮች አንተ ውስጥ ያሉት ነገሮች እንደሆኑ ይሰማኛል። የምትናገሩ ከልብ እንደሆነ ይገባኛል ስትናገር። ስለዚህ አንተ ትክክል አይደለም እያልኩ አይደለም፣ ግን እኔ እያልኩ ያለሁትኝ ስህተቶችን በምንናገር ሰዓት አማኞች እውነታውን ቸርች ውስጥ አማኝ አለ ወይ? አማኞች እኮ የሉም። እውነተኛ አማኞቹ በሙሉ እየጠፉብን ነው። ስለዚህ አንዳንድ ነገሮች ስንናገር ኃላፊነት ሊሰማን ይገባል። ለወንጌልና መሰረተ ክርስቶስና ቃለ ሕይወትና ሕይወት ብርሃንና አማኑኤልና በጣም ብዙ ቤተክርስቲያናት አሉና እኔ እያልኩ ያለሁትኝ አሁን እዚህ ሚዲያ ላይ ነው የምነግርህ። ብዙ ፕሮቴስታንት ልጆች ሃይማኖታችሁ ምንድን ነው በልና ስጠይቃችሁ ምንድን ነው የሚሉት? ሃይማኖት የለኝም የሚሉ ብዙ ልጆች አሉ። እዚህ ከአንተ ጋር አገልጋይ ሆነው እነ ሜሎስ ሃይማኖት የላቸው፣ የክርስቶስ አገልጋይ ነው። ዳንኤል ሃይማኖት የላቸው፣ የክርስቶስ አገልጋይ ነው። አንተ ነህ አሁን እንደው አንተም ራሱ አንተ ኤርሚያስ ሃይማኖት አለ ብዬ አላምንም። አንተማ በቃ እኔማ የክርስቶስ ተቃዋሚ ነኝ እኮ አልከኝ። ሌላ ደግሞ ሃይማኖት የለህም እንደው ጴንጤ ነኝ ምናምን ትላለህ እንጂ ሙሉ ወንጌል ነኝ ትላለህ። ሃይማኖት የለህም። ከምን ሞት ነው የምነግርህ እናገር አውቃለሁ። ግን አንድ ቀን ተጸጽፈህ በእግዚአብሔር ልጅ ፍቅር ወንጌል ተሸነፈህ ምን ሆኜ ነው ያኔ ግን የክርስቶስ ተቃዋሚ ብዬ ስልህ የነበረው ብለህ እንድትል አምላኬ እንደሚያደርግህ ጥርጥር የለውም። እኔ ስለአንተ በእግዚአብሔር ፊት እጸልይልሃለሁ ትድን ዘንድ። እኔ ክርስቶስን አልቃወምም። ኦኬ ቀጥልበት። ክርስቶስን ስበክ አስተምር። እኔ ክርስቶስን እማምነውም የምከተለውም ክርስቶስን ነው። የክርስቶስ ተቃዋሚ ነህ ብለህ ስታበቃ ያልኩ የክርስቶስ ተቃዋሚ ነው ያልኩ። አማኞቹን እየሰበሰብክ ሳይሆን እየበተንክ ነው። የማንን አማኞች ነው እየበተንኩ ያለሁት? ሁሉንም፣ የፕሮቴስታንቱን፣ የኦርቶዶክሱንም። የኦርቶዶክሱ ወደ ጌታ እየመጣ ስላለ ማለት ነው። ጳጳሳቱ አድምጠኝ፣ ጳጳስ ቪዲዮ አለ ላሰማ እችላለሁ። ጳጳሳቱም ጋር የቀረበብኝ ክስ ይሄ ነው። ባለፈው እያሰማሁት ነበረ ሶሻል ሚዲያ። እኔ ጳጳሳቱን አላልኩም። እኔ ኦርቶዶክስም ፕሮቴስታንት ውስጥም ሰዎች ሲመጡ በስነስርዓት እኳ አታናግራቸው፣ ስታናግር እንኳን የጳጳሳቱ ስብሰባ ላይ ከቀረበብኝ ክስ አንዱ ኦኬ፣ እኔንም ወንድሜ ዮናታን ሰዎችን አቅልለህ ፐርሰናል በደንብ ሰድባቸው ምን ብለህ ነው የምታስተምረው? አድምጠህ ህዝብን እየበተንክ ነው ያልከኝ፣ ልብ ብለህ ሰማኝ። እኔም ላይ ወንድሜ ዮናታን አክሊሉም ላይ ወንድሜ ትዝታውም ላይ የቀረበብን ክስ ስማችንን እየጠሩ ማለት ነው። ለምሳሌ ቲክቶክ ላይ እነ ኤርሚያስ የሚባሉ 2000-3000 ሰው ሰብስበው በጣም ብዙ ትውልድን እያሳጡን ነው፣ ወጣቶቻችን የሉም። እንደ ቀላል ነገር ቪዲዮ አለ ላሰማህ እችላለሁ። እና አሁን አንተ እሱ ነው ብዙ ህዝብ እየበተንክ ነው ብለህ የምትለው፣ በክርስቶስ ኢየሱስ ወንጌል በጣም ብዙ ትውልድ እየዳነ ነው እኮ። እውነት ነው፣ ምንም አልጠራጠርም። እንደዚሁ እያገለገልኩ የዘመኔ ቁጥር ይለቃልኩ። ሰዎች እውነትን እያወቁ ወደ ጸጋ ወንጌል ወደ መዳን እየመጡ ነው። በክርስቶስ ኢየሱስ የዘላለምን ህይወት እያገኙ ነው። ያለ አንተ ህዝብ መተን ነው የሚመስልህ አይደል? አንዷን ብላኛለች አሜሪካ ሀገር ተቀምጣ፣ አንተ ማን ስለሆንክ ነው ህዝቡን እንደዚህ ቤተክርስቲያን እንዳይቀመጥ የምታደርገው ምናምን ነገር ብላ ያለች እዚሁ ገብታ ትሰማለች። አንዳንዴ ደግሞ ጊፍት ትሰጠኛለች። አትስጭኝ፣ ታውቂያለሽ አንቺ ዲሲ ነው ያለሽው፣ ጊፍት አትስጭኝ ለኔ። ኦኬ ኤርሚያስ አይደለም እዚህ በቲክቶክ ላይ በምትሰጪው ጊፍት አይደለም፣ በፈለገ ብር አቅርቦ ተጠይቄ የማውቃለሁ። ወንድሞችና እህቶቼ ሕያው ጌታ እግዚአብሔር ምስክር ነው። እረኛው ኤርሚያስ በክርስቶስ ጸጋ የሆንኩትን ነኝ። ጊፍት ትሰጠኛለች መታ ጊፍት አትስጭኝ ለኔ። ጊፍት አትስጡ። እኔ ጊፍት እዚህ ለመለቃቀም አይደለም የመጣሁትኝ
ግን ልብ ብላችሁ ስሙ። ኢየሱስ ጌታና አዳኝ ነው። የአብ ልጅ ኢየሱስ ይሰበካል አልኩ። በክርስቶስ ኢየሱስ ሰው አወች አምነው ከዘላለም ጥፋት እንዲድኑ የዘመን መጨረሻ ላይ ስላለን ኢየሱስ ይሰበካል። በቃ ለዚህ እውነት ነው የተጠራሁት። ወንድሞቼ የወንጌል አማኞች፣ እህቶቼ የወንጌል አማኞች ለዚህ እውነት ነው የተጠራ ነው። ኢየሱስ ጌታና አዳኝ ነው። በስሙ በማመን ሰዎች የኃጢአት ይቅርታቸውን አግኝተው ከዘላለም ጥፋት እንዲድኑ በሱ በኩል ከእግዚአብሔር አብ ጋር መታረቅን እንዲያገኙ ኢየሱስ ክርስቶስ ሐዋርያቱ የሰበኩትን እንሰብካለን እንሰብካለሁ። ከዚህ የተነሳ ብዙ ትውልድ እየበተንክ ነው አልከኝ አይደል? በጣም ብዙ ትውልድ ወደ እግዚአብሔር መንግስት እየተጨመረ እንደሆነ አንተም ታውቃለህ፣ ሌሎችም ያውቃሉ። በጣም ብዙዎች በጣም ብዙዎች። ይህንን ያደረገው ማን ነው? ኤርሚያስ ኖ። ያደረገው ማን ነው? ሄለን ኖ። ከናን ኖ። ሜሎስ ኖ። ታዲያ በእኛ የሚሰራው የእግዚአብሔር ጸጋ ይህንን ያደርጋል፣ እያደረገም ነው። እኛ ቤት ነው፣ እኛ ቤት ስል እኛ ጴንጤው ቤት ነው። ጌታን ሰብከን ሰዎች ጌታን የምትቀበሉ ማለት ነው። ኢየሱስ ክርስቶስን ሰብከን ወንጌልን፣ ንጹህን ወንጌል ሰብከን ጌታን የምትቀበሉ ብለን ስንል ጌታን የሚቀበሉት ማለት ነው። ስንት ሺዎችን አጥምቀናል በዓለም ዙሪያ። በዚህ 7 ዓመት ውስጥ ምን ይጠቅመኛል ታዲያ ብራዘር? እናትን እንዲል አድርጋት እያሉ ጨቅላ ህፃናቱ ልጆቼን እየረገሙ ሚስቴን እየሰደቡ ምን የማገኘው ጥቅም አለ? ሰው ካልዳነ ሰው ስለሚድን ነው። የዘመኔ ቁጥር ይለቃል እኮ። ኢየሱስ የእግዚአብሔር ልጅ ጌታና አዳኝ ነው። ሰብከዋለሁ በሰጠኝ ዘመን በሰጠኝ ጸጋ እሰብከዋለሁ። የህይወቴ እስትንፋስ ከኔ ላይ እስክትቆረጥ ድረስ አላፍርበትም። በጌታዬ በአማኑኤል አላፍርበትም። አያፍሩበትም ወንድሞቼና እህቶቼ የወንጌላውያን አማኞች። ለዚህ ነው በደንብ ይገባኛል። ስንት ትውልድ ማህተሙን እየበጠሰ ስንት ወጣቶች አዝነናል። አባቶች እባካችሁ አስቡበት። ቪዲዮ አለ አሳይቻለሁ። ከዚህ ቤትም ላሳይችሁ እችላለሁ አሁን ከፈለጋችሁ። እያሳቱብን ነው እነ ኤርሚያስ፣ እያሳቱብን ነው እነ ትዝታው፣ እያሳሳቱብን ነው እነ ዮናታን አክሊሉ። ምን እናሳስታለን? ከድቅድቅ ጨለማ ወደሚደነቅ ብርሃኑ እግዚአብሔር በልጁ በክርስቶስ ኢየሱስ ወንጌል እየጠራቸው ነው ያለው። ስለዚህ ስንሰብካለን በእንባ ጸል ያለው ህዝቤ ስለሆነ ኦርቶዶክሳውያን በእንባ ጸል ይላለው። እኔ ለአንተ ዛሬ ክርስቶስ ባለፈውም የክርስቶስ ተቃዋሚ ነህ እያልከኝ ነው የምትወጣው። በጣም ብዙ ጊዜ ግን የክርስቶስ ተቃዋሚ የሆነ ሰው 7 ዓመት ሙሉ እየተከታተል ካሰማው ቅድም ባፈር ራስ ተናግራል። መስማትህ ነውር ነው እያልኩ አይደለም። ከድካሜ በቀር የምናገር የእግዚአብሔር ቃል ነው። የተማርክበት የተጠቀምክበት ነገር ስላለ ነው። አንተ ፔጅም ላይ እኔ የተወሰኑ ጊዜያት ላይ ገብቼ እንደሰማው እስልምና ላይ ዲቤት ስታደርግ በጣም ደስ የሚል መልካም ነገር እንደምታነሳ አይቻለሁ። እኔ ህሊና አለኝ። በርታ። እስልምና ላይ እዛ ጋር ስለ ክርስቶስ ኢየሱስ አዳኝነት አምላክነት የምትናገረው በጣም ሸጋ ነው። እውነቴ ነው እየምልህ ግን የክርስቶስ ተቃዋሚ ነው ብለህ ብትለው ክርስቶስን የሚሰብክ ሰው ነው። 7 ዓመት ሙሉ ግን አትከታተለውም። ከአመድ ከትቢያ ያነሳኝ ከከብቶች እረኝነት በጎች ከምጠብቅበት ጠርቶ ወንጌል እንድሰብክ የጠራኝ ጌታዬ ንጉሴ ኢየሱስ ክርስቶስ እንዴት አንድ እረኛ ይሰማል በዓለም ዙሪያ? በየትኛው እውቀቴ፣ በየትኛው የንግግር ችሎታዬ፣ በየትኛው ማስተርሴ፣ በየትኛው ዲግሪ፣ በየትኛው ፒኤችዲ ነው? በምንም። ታዲያ ምንድነው ብለህ ካልክ ጸጋ፣ ምንድነው ብለህ ካልከኝ መንፈስ ቅዱስ። በቃ መመኪያዬ አፍና ጥበብ የሚሆን የምትናገሩት እኔ አስተምርሃለሁ እንዳለው ለወደው ሂድ፣ ወደ ፈርዖን ሂድ፣ የምትናገረውን ቃል አስተምርሃለሁ ብሎ እንዳለው ለባሪያው ለነብዩ ለሙሴ የምናገረውን ቃል ይሰጠኛል። በቅንነት ነው ጌታን እግዚአብሔርን የማገለግለው። ስለዚህ በጣም የእግዚአብሔር መንግስት እያሸነፈ ወንጌል እያሸነፈ እየሄደ ስላለ እግዚአብሔር ምስክር ነው። ስንት ታላላቅ አባቶችን እግዚአብሔር በወንጌሉ ጉልበት አሸንፏቸው ተንበርክከው አብረን ስናለቅ ሲው ሚስቴን እየሰማች ነው ማውራት። ንስሐ ሳስገባቸው ስደውል ላውድ ስፒከር ላይ አድርጌ ነው የሁሉንም ስልክን የጆሮ ላይ ተቀብዬ አልችለው። አባት ተዋህዶ እግዚአብሔር አምላክ ይባርኮት። እንደ እርሱ አይነትም አባት ስላሉ በእውነት ስላየሁት በጣም ደስ ብሎኛል። ወንድሞችና እህቶች አሉ እግዚአብሔር ትውልድ ስላለው ማለት ነው። ስንቱን እውነቴ ነው የምላችሁ፣ ስንቱን ለእግዚአብሔር ክብር ይሁንለት። ከዘፋኞች ጀምሮ ካህናት፣ ዲያቆናት፣ የኦርቶዶክስ የኢትዮጵያ የኤርትራውያን ዲያቆናት፣ ካህናት፣ ታዋቂ ዘፋኞች ካሴቷን እንዳታወጣል። ሶስተኛውን ካሴቷን ልሰራ ስል ሰርዛ ማለት ነው የፋሲካ ቀን በሰበኩ ስብከት ጌታን ተከትላ በአብያተ ክርስቲያናት ተጠምቃ ዛሬ ዘማሪ ናት። ዛሬ ብቻ ነው ሰዎችን ንስሐ ያላስገባሁት በዚህ ቀን።
ከቤተሰቤ ጋር ሆሊዴ ወጥቼ ጫጫታ ተሰማላችሁ። ሆሊዴ ቤት ሆኜ ነው። ኢየሱስ የእግዚአብሔር ልጅ ጌታ እኮ ነው። ኧረ የዘመኔ ቁጥር ይለቅለት በእውነት ያለ እሱ የኖርኩባቸውን ዘመናትን እራሱ እንኳን እጸጸታለሁ። እንኳን አሁን በእሱ ሆኜ ከአብና ከመንፈስ ቅዱስ ጋር እኩል የመለኮት ስልጣን ያለው በመለኮቱ የማይተናነስ በባህሪው የአብ ልጅ የሆነ በስጋ ከድንግል የተወለደ የዓለም መድኃኒት የእግዚአብሔር ልጅ ኢየሱስ ክርስቶስ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ አያሳፍርም። ወንድሞቼ እናቶች፣ አያሳፍርም። በእናታችሁ ፊት አትፈሩበት፣ በትውልድ ፊት አትፈሩበት። እንደውም ማጥለቅለቅ አለብን ቲክቶኩን። እኔም እንደምታደርጉ አንዳንዶቻችሁ ፎቶ ምናምን ነገር ብቻ የምትለቁ ሰዎች ማለት ነው። አጥለቅልቂው፣ ተናገሪ ስለ ኢየሱስ ክርስቶስ። የንጉሥ ካህናት የእሱን በጎነት ልንናገር የተመረጥን ትውልድ ነን። የንጉሥ ካህናት ነን፣ ቅዱስ ሕዝብ የእርሱን በጎነት ልንናገር። ቀምሰሽ ላዳኝነቱን ተናገሪ፣ ተናገር። ያድናል በል፣ ያድናል በል። እሱ ማለት እውነተኛ አምላክ እና የዘላለም ሕይወት ነው በል። ስለማንም ታወራው ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት ነው። ያ እኔ በራሳቸው መስክረው ማለት እዚህ አንታ ክራይስት ነው ይለኛል የክርስቶስ ተቃዋሚ። በዚህ ደግሞ 7 ዓመት ሙሉ ይሰማዋል አንታ ክራይስት ብሎ ያለውን ሰው። ህልውን ተዉና ለክርስቶስ ወንጌል ተሸነፉ፣ ተሸነፉ። ኢየሱስ በኦርቶዶክሳውያን ቤት በቤተ ክርስቲያኒቱ ውስጥ ሲጠራ ጠላት የሆነ ያህል ተቆጥሮ መታየት የለበትም። ኢየሱስ ክርስቶስ ለኦርቶዶክስ ጌታዋ እኮ ነው፣ አምላኳ እኮ ነው፣ መድኃኒቷ እኮ ነው፣ ንጉሷ እኮ ነው። እንዴ አባቶቻችን ካህናት ካህናት ራሱ እንኳን ያሉት ውስጥ ላይ ያሉት ካህናት እንኳን መነኮሳቱ በቀሳውስቱም ዘንድ በአንዳንዶቹም ዘንድ ያሉት ሶሪ ቆይ አንዴ